እንግዲህ የዛሬ ውይይታችን ከቅዳሜ ቅዳሜ በ11 ሰዓት ከመደረገው በተጨማሪ ነው እናደርገው ጊዜ አልበቃ ሲለን እንደምታውቁት ቅዳሜ ሳምንቱን ተበቀን እናደርገው ይጥሩ ቢሆንም ሰዎች ቢያንስ በዛ ስኬጁል በኢትዮጵያ ሰዓት አቆጣጠር በ11 ሰዓት ዋና ዋና ውይይታችንን ሚስ እንዳደርጉ ነው ይሄ ዛሬው ደግሞ ካይንድ ኦፍ ተጨማሪ ሐሳቦች ምን ወያይበት ነው የሚሆነውና እንግዲህ ሊንክድኢን ፕላትፎርም እንደምታውቁት አለን የምንለው ፕሮፌሽናል ፕላትፎርም ከዚህ ከተለያዩ ሰዎችን ከመያሳስቱ መረጃዎች ሰዎች ተቻለ መጣን እንትም ብለው ሞር ሞያ ተኮር የሆነ ውይይት የሚያደርጉበት ፕላትፎርም እንደሆነ ታውቃላችሁ። እኛ ደግሞ ይሄን ፕላትፎርም ተጠቅመን ነው ተቻለ መጣን ወጣቶችን ያገዝን ራሳችንንም ከሌሎቹ ተመሳሳይ ስራ ከሚሰሩ ሰዎች ጋር ለመቀራረብ ምናደርገው እና ኢንቨስትመንት እና የኢንቨስትመንት አማራጮች የመጀመሪያው አጀንዳችን ይሆናል። ግን ተጨማሪ ጉዳዮችንም መወያየት እንችላለን። ና ወንድሜ ባምላኩ አውጥተሃል ድል ሰጣሃለሁ። እና ሌሎቻችሁም በተለይ አዲስ የመጣችሁ መታወቅ ስትፈልጉ እጅ በማውጣት ሲሆን እኔ ደግሞ እንድትናገሩ ፈቅድላችኋለሁ ማለት ነው። እንደዛ ካላረጋችሁ የእናንተን ድምጽ መስማት አልችልምና እንኳን በሰላም መጣችሁ ወንድም አምላኩ መከተል ይችላል ከፍቻለሁ አንተ እንተዋወቀ የት ነው ያለው እዚህ ፊት እዚህ ቤት ገብተ ነበር ወይ ምን እየሰራህ ነው ስለ ኢንቨስትመንት ስራስ ልምዱ አለ ወይ የሚለው ለተቃቅሰብ ተነግረኝ ደስ ይለኛል። በአምላኩ መከተል ይችላል ከፈተውና መነጋገር ያህል እጃው ተስለነበረ ሰጥቻለሁ እንደሉ በአምላኩ ተሰማኛለህ እንተሉን መነጋገሪያውን ከፈታት እየሰማው አይደለም። አሁን ከፍተሃል ድምጽህን ደሞ ትንሽ እራት ምናምን ያልበላህ መሰለኝ ዛሬ የእራት ነው የእራት ችግር ነው ወይስ የምሳ ችግር ነው እንት ያለው ትንሽ ድምጽ ጨምረ ንገረን። አሁን ይሰማል አሁን አሪፍ ነው ጓሂ አሪፍ ነው። አይ ኖርማሊ እኔ ስራ ላይ ነኝ አሁን በዚህ ሰዓት። አይስ ጅማ ህክምና ማዕከል የነርስ ባለሙያ ነኝ። ኦ ናይስ። ጅማ ነው ያለው? ጅማ። ኦኬ ናይስ። በጣም አሪፍ። የመጀመሪያ ነው ዛሬ ስትገባ? ኖ አይ እንደጋጣሚ በጣም ቢዚ ስለሞን ብዙ ጊዜ ጨርሼ አላቅም። ስነ እስከ ግማሽ ምናምን ብዙ ጊዜ አቴንድ አደርጋለሁ የ11 ሰዓቱን መዳማሪ እና ጀስት ብዙ ምለው የለኝም። ያው ተማለሁ በህክምና ሙያ ነው ያለው ሐኪም ነህ? አዎ የነርስ ባለሙያ ነኝ። መዳማሪ መዳማሪ ጅማ ያሉት ልጆች ታግዝልናለህ? የኢትዮጵያ ጅማ ግሩፕ ስላለ እዛ ያሉትን ወጣቶች ብታግዝልን። አዎ እንደዛ ከሆነ ምናልባት እንደዛ እነማን ናቸው ብንተዋወቅ ደስ ይለኛል። በተለይ እንደዚህ በቅርበት አንዳንድ ጉዳዮችን ሼር ለመደራረግ። አዎ እዛ አሉ ካይንድ ኦፍ ልጆች እየተመረቁ ሲሄዱ ከዩኒቨርሲቲ እየወጡ ነው ያሉት አብዛኞቹ እዛ ከተማ ነዋሪ የተወሰኑ ልጆች አሉ። ኮንታክቱን ልክልሃለሁ እኔ አሁን ከዚህ ውይይት በኋላ አንድ ወጣት አለ ወንድማችን እዚህ አሜሪካና አውስትራሊያ ያለ ልጅ አለና እሱ በተለይ ማከተማ ላይ አንድ ስራ መስራት እንደሚፈልግ ነግሮኝ እዛ አካባቢ ካሉ ወጣቶች ጋር አገናኘኝ ብሎኝ ነበርና ከሱም ጋር አገናኛለሁ እና እዛ አካባቢ ያሉትን ስራዎች ብታስተባብርልኝ በጣም አሪፍ። እንደዚህ ደስ ይላል። አሁን ለምሳሌ መወያየታችን እንደዚህ ወደ ተግባር እንደዚህ የሚቀየር ከሆነ ደግሞ የበለጠ ሞር ሞቲቬትድ ይሆን ስለምንሄድ እንዴ በየካዩ እንዴ በዚህ አጋጣሚ ሁላችንም ነው ከመስማት ከማውራት እንደው ሐሳብ ሼር ከመደራረግ ባለፈ ነገሮችን ደግሞ ፕራክቲስ እንድናረጋቸው ኮመንት ማድረግ ፈልጋለሁና ዳማሪ እንዴ እንደዚህ አይነት ነገር ካለ እንዴ እኔም ፍቃደኛ ነኝና ኮንታክቱን ትልክልኝና ያ አሁን ልከላለሁ። የሚያስተባብር ልጅ አለ መስራት ይፈልጋል እዛ የሚያስተባብር ልጅ አለ። በሳምንት 2 ሰዓት ነው እንድትገናኝ የምንፈልገው ቢበዛ 2 ሰዓት ተለያዩ ከበጎ አድራጎት ስራዎችን ጀምርና እንደየሞያችሁ እንደየፍላጎታችሁ ነው ስራው የሚሰራው። ለትሰይ እንተ ኢንቨስትመንት ሐሳብ ቢኖርህ ስለ ቢዝነስ አይዲያ ማውራት ሊሆን ይችላል። እዛ አካባቢ ያሉ ጥሩ ጥሩ ስራ የሚሰሩ ሰዎች ጋር ተገናኝቶ ልምድ ሼር ማድረግ ሊሆን ይችላል። የተቸገሩትን ማገዝ ሊሆን ይችላል። ስልጠናዎች አሁን ቅርብ ጊዜ ጀምርነው ያሰልጣኞች ስልጠና አለ። እሱን ስልጠና አብሮ ማሰልጠን መሰልጠን አሳይመንቶቹን አብሮ መስራት
እንደዛ አይነት አሉ። ያ ቨርቹዋሉ ኦቨርኦል እንትን የምናደርግበት ቢሆንም በአካል ደግሞ መገናኘት ያስፈልጋል። ቅዳሜ ቅዳሜ በሚመቻችሁ ታይም መገናኘት ትችላላችሁ። ቅዳሜ 11 ሰዓት የእኛ ሚቲንግም ስላለ እዛ አሁን ጥሩ ብትሰሩ ላይክ ድጋፍም ከፈለጋችሁ በዚህ አይነት መድረኮች ደግሞ ለሌላው ማቅረብ ትችላላችሁ ማለት ነው። ሰልጠ ለምሳሌ አሰልጣኝ ብትፈልጉ እዚህ እንትን ማድረግ እንችላለን። ልኬልሃለሁ የሮባ እና ሮባ ጋራ ብትነጋገሩ አዳርገው እሱ በቅርብ ጊዜ ከዩኒቨርሲቲ የተመረቀው እዛ ነው ያለው እና አይ ቲንክ ዚና ይገኛል። ስሙን እርግጠኛ አይደለሁም። ከእሱንም ደግሞ ልክላለሁ። አይ ቲንክ እሱ አሁን አውስትራሊያ ነው ያለው እና ከእሱ ከሮባ ጋር አገናኝቻቸዋለሁኝ። ማገዝ ፈልጋለሁ እዛ ያሉ ወጣቶችን ብሎኝ ለአንተም ኮንታክቱን ልክልሃለሁ። ያ ዋናው ዓላማ በደንብ እንድትረዱ ይሄ ፕላትፎርም ትውውቅ መፍጠር ነው፣ ሰዎችን ማቀራረብ ነው። ከእኛ መተዋወቅ መቀራረብ በኋላ ብዙ ስራዎች ሊሰሩ እንደሚችሉ ኦልሬዲ በተግባር የምናውቀው ስላለ ያው ትንሽ ፕሮአክቲቭ መሆን ኢኖ ኦፕን መሆን ያስፈልጋል። ለእንትኖቹ ብዙ ኤክስፔክት አታደርጉ አንዱ ከሌላው። ያው በብዛት ፍሬያማ ነገር መስራት ጊዜ ይፈልጋል። መጀመሪያ መተዋወቅ እና ትረስት ቢውልድ ማድረግ መተማመን ደረጃ መድረስ ያስፈልጋል። እና የሁለቱንም ኮንታክቶች ልኬላለሁ አዳርጋቸውና በተለይ ካምፓስ ያሉ ልጆችን እንደዚህ ተመርቀው እዚያ ከተማ ያሉ ወጣቶችን ብታግዝልን፣ አንተም ደግሞ በተለይ ከኛ የምትፈልገውንም አሁን ኔትወርኪንጉ ላይ እንደነገርኳችሁ ራሳችሁ ስታስተዋውቁ ለወጣቶች ለዚህ ፎረም አባላት ምን መስጠት እችላለሁ፣ ሰዎችስ ምን ያግዙኝ የሚል በጣም ቱ ዘ ፖይንት የሆነ ውይይት ያስፈልጋል። ያ ኔትወርኪንጉን ቀላል ያደርገዋል። የት ኤሪያ ነው ድጋፍ የምትፈልገው፣ ምንስ ድጋፍ ማድረግ ትችላለህ የሚለው አብዛኛው ሰው መስማት የሚፈልገው እሱ ነው እዚህ ቤት ውስጥ። ይሄንን ሌሎቻችሁም እያሰባችሁበት የምታደርጉ አሪፍ ነው። ወንድሜ ስላገኘው ደስ ብሎኛል። እና እነኝ የላኩልን ኮንታክቶች ሪች አውት አድርግ፣ እኔም ያንተ ልክላቸዋለሁ። ቴንክ ዩ፣ በጣም አመሰግናለሁ። ያው ትውውቅ ነው። እንግዶች ካላችሁ እዚህ ቤት ውስጥ እዚህ ፊት ያልተዋወቃችሁን ተዋወቁን። ያው ኔትወርኪንግ አታውቁም። አሁን 19 20 ሰው እየተደማመጠ ያለው ከነኚህ ከ20 ሰው ውስጥ ምናልባት ከእናንተ ጋር ቢዝነስ የሚሰራ ሰው አለ እዚህ ቤት ውስጥ፣ የእናንተ ስራ ሊደግፍ የሚፈልግ አለ፣ አብሯችሁ ሻይ ቡና ማለት የሚፈልግ ሰው አለ። ከዛች ውስጥ ነው ብዙ ነገሮች ብዙ ስራዎች የሚሰሩት። ኦልሬዲ ከዚህ ከሶስት ከአራት ዓመት ስራችን ያየ ነው። መጀመሪያ ለሰዎች ብቻ የመተዋወቅ እድል መክፈት ያስፈልጋል። በጣም ብዙ አይነት ስራዎች በትውውቅ ሲሰሩ አይተናል። እና ለዛም ነው የተለያዩ ቶፒኮች ላይ ወጣቶችን ስራ ማስያዝ፣ ለምሳሌ የውጭ ሀገር ትምህርት እድል፣ ሀገር ውስጥ ያለው የቢዝነስ አማራጮች፣ እንደዚህም ደግሞ እንዴት አድርገን ለምሳሌ ወላጅ አልባ ህጻናት እንደግፍ፣ በተለያየ ቶፒክ የምንገናኘው መቀራረብ ለመፍጠር ነው። ሰዎች በደንብ ተዋውቀው ከመተዋወቅ ጀርባ እያንዳንዳችን በህይወታችን ማድረግ የምንፈልገው ይኸው ተቀዳሚ ነገሮች አሉን። እና ዛሬ ደግሞ ወዴት እያየን ያለ ነው? ኢቭን ወደ ቢዝነሱ አለም እያየን የእኛን ወጣቶች ላይክ እዛ ኤሪያ ንቁ እንዲሆኑ ያው ይታወቃል። ብዙ አይነት አጀንዳ ወደ ወጣቱ ይወረወራል። ሁሉ አጀንዳ ግን ወጣቱን የሚቀይር አይደለም። አንዳንዱ ጀስት በወጣቶች አድቫንቴጅ መውሰድ እንደሆነ ብዙ የምናየዋል። እኔ ስም መጥራት አልፈልግም፣ ከሌ ከሌ እንደዚህ ማለት አልፈልግም። ግን ጄኒውንሊ ሪሊ ስለ ወጣቶቹ ካሪ ነው የሚጨነቁ። እያንዳንዱ ወጣት ለእናቱ ለአባቱ የተሻለ ነገር ይዞ ይግባ ብሎ የሚያስብ ሰው ስንት ነው ያለው? ምን ያህል ሚዲያ ነው ያለው የሚለውን ለእናንተ እተዋለሁ። እኔ እስከማየው ድረስ ግን በእውነት ለእኛ ወጣቶች ለእኛ ሀገር ያንግ ፒፕል ብዙ መደረግ ያለበት ነገር አለ። ይሄ ደግሞ የኔና እናንተ ትንሽ እድል ያለን እጃችን ላይ ትንሽ እንትን በስራ ልምዳችን ማግኘት የቻልን ሰዎች አንደኛ ወጣቱን ዝም ብሎ እንደ እርዳታ ተቀባይ ሳይሆን ሰርቶ ፕራክቲካሊ ሰርቶ የሚያገኙ ትልልቅ ሀሳብ ያላቸው ከኛ የተሻለ እንትን ያላቸው ልጆች እድል ያላቸው ልጆች ናቸው። ቢያንስ በኤጅ ብታስቡ ዛሬ 21 ዓመት ላይ ያለ ወጣት እዛ ላይ ኢንቨስት ብናደረግኛ የነገዋን ኢትዮጵያ የተሻለ ለማድረግ ሰርተናል ማለት ነው። እና ዝም ብለን ከንፈር እየመጠጥን የምናመጣው ለውጥ የለም ነው። እና ቢያንስ አለው አይ ነው አንዳንዶቹ መርጠው ሲጀምር በጣም ፖለቲካል የሆነ ጉዳይ ውስጥ የገቡ አሉ። ምርጫቸው ነው። ለምን መረጣችሁ? ለምን ፖለቲካ ታደርጋላችሁ? አንለም። ዝም ብሎ ሊደርሺፕ የሌለው ሀገር እንትን አይልም። ግድ ፖለቲካሊም ኮንሽስ የሆነ ህዝብ ያስፈልጋል። ነገር ግን ሁሉ ሰው ደግሞ ፖለቲካ ላይ ተሰልፎ
ሌላው ደግሞ መስራት ያለበት ስራ አለ ነው። ለምሳሌ ቢዝነስ መስራት ያለበት ሰው አለ፣ ሰርቶ ሰዎችን መቅጠር ያለበት አለ። ልክ እንደ ወንድማችን እንደ ማምላኩ ሆስፒታል ላይ ሌሎችን ማከም ያለበት አለ፣ ትምህርት ቤት ተማሪዎችን ማስተማር ያለበት ሰው አለ። እና ብዙ መስራት ያለብን ጉዳዮች አሉ። እኔ እንደ አንድ ኢትዮጵያዊ ባለሙያ፣ እንደ አንድ ኢትዮጵያዊ ዜጋ የሚመለከተኝ የትምህርት ሴክተር መምህርነቴን ነው። የምታውቁት እኔ አስተማሪ ነኝ። አሁንም ሩቅ በሆንም ስቲል አስተምራለሁ። ምንም ሙያዬን አልተውኩትም። ከወጣቶች ከኢትዮጵያውያን ጋር ስቲል እየተገናኘን ያለ ነው እና እንግዲህ እንደየዝንባሌያችሁ በተለይ የዛሬው አጀንዳ እንዳልኩት የኢንቨስትመንት ዲስከሽን ነው የምናደርገው። ብዙ ሰዎች ይጠይቁኛል። ብዙ ሰዎች ኢትዮጵያ ውስጥ በተለይ እዚህ አሜሪካ ሀገር ከወጣው በኋላ ዛሬ እንኳን ከዚህ ውይይት በፊት ከአንድ እዚህ ሀገር ካለ ሰው ጋር ዲስከሽኖች ነበሩን። ቨርቹዋሊ ምን አይነት ቢዝነስ ነው ልንሰራ የምንችለው? እስቲ ያለው የኢንቨስትመንት እድል ምን ይመስላል? አንድ ዩኒቨርሲቲ ቨርቹዋሊ እናስመዝግብ ብንል ምን አይነት ፕሮሲጀር ነው ያለው ምናምን የሚል ጥያቄ ይጠይቃሉ ሰዎች። እኔ ይህንን ልምድ የለኝም። እኔ ማውቀው በጎ አድራጎት ማስመዝገብ ጋር በተያያዘ ብዙ ማውቃቸው ነገሮች አሉ። ሪሰርች ብትሉኝ የማውቀዋል፣ ዩኒቨርሲቲ ትምህርት ብትሉኝ የማውቀዋል። ወደ ንግድ ዓለም ስትሉኝ ግን እኔ የለመድኩት አይደለም እና ከሌሎች ልምድ መስማት አለብኝ። ዛሬ ይሄ ውይይት የሚደረገው በተለይ ከቢዝነስ ከኢንቨስትመንት ጋር የተያያዘ ውይይት ለማድረግ ነው እና ምናልባት የራሳችሁ ቢዝነስ ያላችሁ የኢንቨስትመንቱን ገበያ የምታውቁት ኢትዮጵያ ውስጥ ያለው የኢንቨስትመንት ኢንቫይሮመንት ምንድን ነው የሚመስለው፣ የት የት ጋር አካባቢ ሰው ቢሰራ አብረን ብንሰራ ነው ስኬታማ ልንሆን የሚችለው የሚለውን በሀሳብ ደረጃ መወያየት ማለት ነው። ከዚህ ፊት የተወያየ ነው ስለሌለ በዚህ ኤሪያ ብዙ ውይይት አላደረግንም። በቅርብ የኢትዮጵያ ኢንቨስትመንት ኦፊስ ኢንቨስቲን ኢትዮጵያ የሚል አንድ ቨርቹዋል ፎረም አድርገው ነበረ። በትምህርት ሰዓት ላይ የነበረው ጊዜው ለመግባት ሞክር ያለው የተወሰነ ነገር ምናምን የተወሰኑ ሚኒስትሮች ሲናገሩ አይቻለው፣ ግን በቂ አይደለም። ሶስት ሚኒስትሮች እንደዚህ በአንዴ ቀርበው ስለ ኢትዮጵያ ኢንቨስትመንት ማርኬት ተናግረው ሁሉን ነገር ማቅረብ ኢዚ አይደለም እና በተለይ ፕራክቲካል ዲቴይሉ ኢትዮጵያ ውስጥ ኢንቨስት ይደረግ ሲባል ኢንቨስት እናደርግ ስንባል ምን ምን አካባቢ ነው ልንሰራ የምንችለው የሚለውን ከልምዳችሁ ብትነግሩ ደስ ይለኛል። እንዳልኳቸው ላይ እዚህ ጋር ጥያቄ ነው ይዤ የመጣሁት እንጂ የራሴን የኢንቨስትመንት ልምድ ልነግራችሁ አልችልም። ስለ ሪሰርች ብትሉኝ ብዙ ልነግራችሁ እችላለሁ። ስለ ኢትዮጵያ ዩኒቨርሲቲዎች ብትሉ ብዙ ማውቀዋለሁ። ግን ዌን ኢት ካምስ ቱ ኢንቨስትመንት እኔ በጣም በመማሩ ሳይድ ነው ያለሁት እና ክፍት ነው ስቲልስማ። አሁንም ቤት ውስጥ ካላችሁ እዚህ ኤሪያ ላይ የምትሰሩ ላይክ እስቲ የቱ ጋ አንድ ሰው ቢጠይቀህ ኢትዮጵያ ውስጥ ምን ኤሪያ ኢንቨስት ላድርግ ብል ቢላችሁ ምንድን ነው የምትሰጡት መልስ? ምን ይመስላል የኢንቨስትመንቱ ማርኬት የሚለውን መስማት ነው የፈለግነው። አይ ነው ከሜቢ ገስት ስፒከር ማምጣት ነበረብኝ። እንደዛ ደግሞ እስኬጁል ማስያዝ አለብኝ እና ኦልሬዲ እስኬጁሎቼ በጣም ታይት ሆነዋል። ለፊታችን ቅዳሜ ማን እንግዳ አለኝ? ሜቢ ዛሬ ከምናደርገው ውይይት ለሌላ ቀን እንግዳ አድርጌ የማቀርበውን ሰውንም ልናገኝ እንችላለን ማለት ነው እና ስቲል እንግዳ የሆናችሁ እዚህ ቤት ውስጥ ያልተዋወቃችሁ መጀመሪያ በዚች በልብ ምልክቷ ስንት እንግዶች እንዳሉ እንወቅ። የመናገር እድል እዚህ ቤት ውስጥ ያልነበራችሁ ሰዎች እስቲ በዛች ምልክት አሳዩኝ። ስንት እንግዳ ነው ያለው ቤት ውስጥ? እሺ ወንድሜ ግነሳለ። እሺ አንድ እንግዳ አለኝ፣ እንተዋወቅ። መናገር ትችላለህ? አብዱረዛቅ አለ። እሺ እንግዶቹ እንተዋወቃችሁ። እንደኔ አይናፋር ከሆናችሁም ችግር የለም፣ እኔም አይናፋር ነኝ። ለዚህ ነው ፊቴን የደበቅኳችሁ። ሜሮን አለች። እሺ ሜሮን። እሺ መታገስ፣ ቴንክ ዩ። ውበቴ፣ ዶክተር ውበቴ የህክምና እንትን ይታየኛል ጋዋ። እንግዶች ካላችሁ ቤት ውስጥ እሺ። ዶክተር አበበ፣ ሮዛ። እሺ ማንን ልተዋወቅ? እጃችሁን አውጡልኛ ከእዛች እንትን ላይ አለች እና በድምፅ ብንተዋወቃችሁ አሪፍ ነው እና ብዙ ጊዜ የሴቶች ድምፅ ወንዶችን ብቻ ነው እድል የምትሰጠው ምናምን እያሉኝ ነበረ። ሜይ ቢ ሮዛ እና ሜሮን አይኖ ኢትዮጵያውን በጣም ምሽት ስለሆነ ለመናገር ላይ መቻችሁ ይችላል። ወደ ሳሎን ወጣ ብላችሁ አናግሩም ከመኝታ ክፍል።
አይ ነው ታይ እንቅልፍ ላይ እንደ አጠገባችሁ ሰው ተይዞ እንደሚሆን ገምታለሁ። እሺ ወንድም አምላኩ መጥቷል። ሌሎች ዝም ካሉ ተጨማሪ ያለኝ እያለ ነው። በአምላኩ ከፍቼዋለሁ። ያንተ ሄሎ። አዎ ድምፅ እንትን ሩቅ ነው ያለው። ኢርፎን ካረክ አይሰማንም በደንብ። ጠጋ አድርገው እንትኑ። አሁን ይሰማል። እየሰማው ነው። አዎ ባሄ ምናልባት እነሱ ገደም ብለው ከሆነ ባንረብሻቸው ይስሙን ብዬ ነው። እና ተኝተው ለዛ ይመስለኛል። አንተ ብዙ ጊዜ ስትናገር እነሱ ምንም እየሰሙ አይደለም። እና እየሰሙ ነው፣ መናገሩ ላይ እንትን እያደረጉ ነበረ። እየሰሙ ነው ያው መናገር ነው ያስፈለገ። ቅድም ከአንድ ጓደኛ እያወራ ነበር እና እንዳጋጣሚ አሁን ይሄ የኢንቨስትመንት ሳይቱ ምን ይመስላል የሚለው ነገር ነው። እና እንዳጋጣሚ ግን ያንተን እያወራ ነበር እና እሺ ለትምህርት ወደ ዶፕ ሀገር ወጥቶ ነበረ እና እዛ ሄዶ በቃ ጀስት እዚህ ያለውን የኢንቨስትመንት እንቅስቃሴ ማየት እፈልጋለሁ ብሎ ነው የሄደው። እሱ ጀስት ከትምህርቱ ጎን ለጎን ዝም ብሎ ቅኝት ስራ እንዲሰራ እንደ ሰርቬይ ነገር ዝም ብሎ ምን ይመስላል የእኛ ሀገር እና እዚህ ሀገር ያለው ለማለት ብሎ ጀስት አድቫይዝ የሚያደርገውን ፕሮፌሰር ያናገረው እና በቃ ችግር የለውም ይዤ እሄዳለሁ እና የሚባለው እዛ ምንድን ነው የፈለግከው ነው መጀመሪያ ጠየቀው። ጊዜ እኔ ገበሬዎችን ቢያንስ አርሶ አደር የገበሬ ቤት ስለሆንኩ ሄጄ የገበሬዎቹን እንቅስቃሴያቸውን እንዴት እንደሚያርሱ ማየት እፈልጋለሁ ነው። ምን አይነት ገበሬ ነው የሚል ጥያቄ ጠየቀው። እኛ ሀገር ቢሆን ዝም ብሎ ጀስት ዝም ብሎ ከከተማ ወጥቶ ይዞት ሄደ። እዛ ግን ምን አይነት ገበሬ አርሶ አደር ነው የፈለግከው? አርብቶ አደር ነው አለ። እኔ የፈለግኩት አርሶ አደር ነው። አርሶ አደር ስለሆንኩኝ አርሶ አደር ነው ማየት የፈልገው አለ። ምን አይነት አርሶ አደር አሉ? አሁን ኦኬ፣ ምን አይነት አርሶ አደር? በቆሎ የሚያመርት ነው የፈለግከው? እንደሚያመርት ነው የፈለግከው ወይስ እያለ ስፔሲፊክ አደረገው ማለት ነው። ጉዳዩን ወስዶ እዛ ጋር ስንዴ ብቻ የሚያመርት አለ፣ በቆሎ ብቻ የሚያመርት አለ፣ ገብስ ብቻ የሚያመርት አለ። እንደኛ ሀገር አይደለም ነው አሁን ከዚህ አንጻር ካየ ነው እኛ ሀገር ላይ በጣም ሁሉም ነገር ጀስት መነካካት ነው። ያ አንዱ የኢንቨስትመንት እንትኑን የሚነግረን ነገር ነው። አልተነካም ነው ከዚህ አንጻር ካየ ነው እኛ ሀገር ገና ነው እያስባሉ እና አንድ አጋጣሚ ክትል ተነሳት ስላለ እኛ ሀገር ላይ ኢንቨስትመንቱ ከዚህ አንጻር ካየ ነው በጣም ከተማ ውስጥም ስንሄድ ገጠር ውስጥ ስንሄድ አልተነካም። ሁሉም ነገር መነካካት ነው እንጂ እዚህ ውጤታማ ሊያደርግ በሚችል መንገድ ስርዓት ይዞ አይደለም እየሄደ ያለው አይደለ። አሁን ለምሳሌ አርብቶ አደር ሲባል ፍየል የሚያበር ለብቻ ትሬንድ ሆኖ ፕሮፌሽናል ሆኖ በዛ ብቻ ስፔሲፊካሊ ማለት ሲሆን እንደዚህ አይነት ነገር ሲሆን ሁሉ ውጤታማ እየሆን ነው የሚለለን። ወተት እርባታ ላይ ከሆነ ያለው ስለ ጀስት ላሞች ድለባ ከሆነ ድለባ እያለ እያለ ሄደ። ወደ ከተማም ስንመጣ ዘሴ ነው ተመሳሳይ ነው። እና ለምሳሌ ዳቦ የሚነግድ ሰው ከሆነ ዳቦ ብቻ ስፔሲፊካሊ በስርዓት እዛ ላይ ብቻ ኢንቨስት አድርጎ እዛ ላይ ብቻ በደንብ ትሬንድ ሆኖ ዳቦ ማግኘት እዚህ ዳቦ በዚህ በኩል ያል አይሆንም። ያ ማርኬት ነው አንድ ይሄ ኢንቨስትመንቱን የሚያፈላሽ ማለት አልተነካም እና ገና ነው በጣም ሰፊ እድል ነው ያለው። ሀሳብ ሽን ለማድረግ ቴንክ ዩ በጣም አመሰግናለሁ ወንድሜ። በአምላኩ እንግዲህ ስራ ላይ እንደሆንክ ነግረህናል። ጅማ በጣም አመሰግናለሁ። እንዳልከን እውነት ነው። ለምሳሌ እኔ አሁን ያለሁበት ስቴት ኔብራስካ ይባላል እዚህ አሜሪካ ሀገር እንዳለ በቆሎ ነው የሚመረተው። ያው እንደ አግሪካልቸር ባለሙያ የስፔሲፊክ ኤሪያ ላይ ፎከስ ማድረግ የራሱ የሆነ ጥሩና መጥፎ ጎን አለው። በተለይ ከኢንቫይሮመንት አካባቢ አፈራር ቀን ማንዘራ ከሆነ ለአፈሩም ለምኑም ጥሩ አይደለም። ነገር ግን ለማኔጅመንት ደግሞ ላይክ አንድ አይነት ኤሪያ ላይ ሰፋ ያለ ቦታ ላይ አንድ አይነት ምርት በሚመረት ሰዓት
ለመሰብሰብን በሉት ማኔጅ ለማድረግ ኬሚካል አፕላይ ለማድረግ የተለያየ የኤክስቴንሽን ስራም ለመስራት ቀላል ይሆናል። ያው ኢትዮጵያ አብዛኛው ፋርመር የአርሶ አደር ትንንሽ መሬት ነው ያለችው። የኔ ፋዘርም እንዴት ያደርግ እንደነበረ አውቃለሁ። እና ያው እዛችሁ ላይ እዚሽ ጋር በቆሎ፣ እዚሽ ጋር ዘንጋዳ፣ እዚሽ ጋር በሎቄ፣ እዚሽ ጋር ጤፍ፣ እዚህ ጋር ስንዴ፣ እዚህ ጋር ገብስ እያደረገ ያለው እንትን ሁሉ ምንም የሚቀረው የለም። ያ አንዱም ከገበያ ስለማይገዙ አርሶ አደሩ ከራሱ ጓሮ ስለሚጠቀም ነው። እዚህ ደግሞ ለምሳሌ ስፔሻላይዝ ስታደርግ እንዳለ በቆሎ ከዘራ ጎመን ከየት ታመጣለህ? መግዛት አለብህ ማለት እና የእኛን ሀገር ገበያ ስታየው አርሶ አደሩ አካባቢ ላይ በቀላሉ የገበያዎች የሉም። ለከተማ ነው እየተጫነ የሚመጣው እና ትንሽ ኮንቴክስቱን በደንብ ማየት ያስፈልጋል። ግን እንደ ኢንቨስትመንት ፎር ሹር አንድ ያየሁት አለ። እዚህ እኔ ያለሁበት ህንፃ ላይ አሁን ይህ ስብሰባ ውይይት እያረኩ ያለሁበት ህንፃ ላይ ትልቅ የኢንተርፕሪነርሽፕ ሴንተር አላቸው እና የነገን ኢንቨስተሮች ዛሬ መፍጠር የሚል አንድ ሞቶ አላቸው። ምን እንደሚያደርጉት የሚገርማችሁ $50 ነው የሚሰጧቸው ለተማሪዎቹ። ማንኛውም ሀሳብ አለኝ ብሎ የሚመጣ የዩኒቨርሲቲው ተማሪ መጀመሪያ ሀሳቡን ካቀረበ በኋላ ምንም ሀሳብ ይሁን ኮሜንት አድርገው ከዛ ወደ ስራ ቢገባ መሆኑን ካዩ በ$50 ይሰጡታል። ከዛ 50 ላይ ጨምሮ እንበልና ሰርቶ ነግዶ ኦር ዋቴቨር 70 አርጎ ቢመጣ በሁለት ያበዙና 140 ይሰጡታል ማለት ነው እየጨመሩ። እዚ ኤንድ ኦፍ ዘ ዴት ጠንከር እያለ ሲሄድ የተሰጠውን ብር በሙሉ መልሶ ለዩኒቨርሲቲ ይመልሳል። በዶኔሽን የተሰጠውን ብር ለዩኒቨርሲቲው ገቢ ያደርጋል። ይህን ብር እንደገና ወስዶ ለሌላ ተማሪ ይሰጡታል ማለት ነው እና በዚህ አይነት ጀምሮ ትልልቅ ቆንጆ ደረጃ የደረሱ የቢዝነስ ሰዎችን ፎቶዋቸውን ለጥፈው ምናምናምን ሳይ እዚህ በጣም ነው የምቀናው። ለእኛ ሀገር ምን አለ እንደዚህ አይነት ነገር ብናደርግላቸው ላይክ የወጣቶቻችን አይ ነው። አሁን ችግሩ የእኛ ወጣት ጋር አብዛኛው ያለው ችግር ሌትስ የአንድ ሺህ ብር ቢዝነስ ፕላን አምጣ ብትለው ኖ ኖ እኔ የአንድ ሚሊዮን ነው ይልሃል፣ ፍሮም ዘ ቢጊኒንግ ማለት ነው። እንዲህ አይነት በጣም አምቢሽስ የመሆን ወይም ደግሞ ትንንሽ ስራዎችን ዝቅ አድርጎ የማየት ነገር አለ ያው እንደምታውቁት። እና ኢንቨስትመንት ሲባል ወይም ደግሞ ስራ መጀመር ሲባል አብዛኛው ወጣት ሊያስብ የሚችለው ቢያንስ 400 ሺህ ብር 500 ሺህ ብር በአንድ የሚያስፈልገኝ ይላል። እጅ ላይ ምን አለ ለምሳሌ 10 ሺህ ብር ብሰጥ ትችለዋለህ ነው መጀመር አልችልም ነው ለብዙ ወጣት ማለት ነው። እና ግን እዚህ በቃ ከትንሽ መጀመር የሚለውን ፕራክቲካሊ ነው የሚያሳያቸው። ኤንግለር ሴንተር ይባላል። እንደው ከፈለጋችሁ እንትኑ ልልክላችሁ እችላለሁ። እና ሞዴላቸው በጣም ነው ደስ የሚለው። በዩኒቨርሲቲዎች ውስጥ እንግዲህ የቢዝነስ ኢንኩቤሽን የተለያየ እንትኖች ጋር ዲፓርትመንቶች ጋር ተወሰነ ያህል ግራንትም አሳይን ተደርጎ ሰዎች የራሳቸውን ሀሳብ እንዲያደርጉ ማድረግ ይቻላል፣ እንዲያሳድጉ ሞር። ግን አሁን የበለጠ መስማት የፈለግኩት በተለይ ኢንቨስትመንት ገበያውን በተመለከተ ተለቅ ተለቅ ያሉት እንነጋገር። ለምሳሌ ሰዎችን መቅጠር የሚችሉ ሰዎች ማለት ትልልቅ ቢዝነሶች የሚሰሩት እንዴት ነው? ላይክ እንዴት ነው ያ ገበያ ዛሬ እንጀምር ቢባል የኢንቨስትመንት ገበያው ምን ይመስላል? በተለይ ቢዝነስ ያላቸው ሰዎች እስቲ እዚህ ቤት ውስጥ አንድ እንደው እርግጠኛ እንድሆን ወይ ቶፒክ መቀየር እንዲኖርብን፣ ለምሳሌ ቢዝነስ እየሰራችሁ ያላችሁ ስንቶቻችሁ ናችሁ? በዚች ምልክት ታሳዩኝ ያላችሁ አሁንም በዚች በልብ ምልክቷ በዋናነት ቢዝነስ ኤሪያ ላይ ያላችሁ ፕራይቬት ሴክተር ኢንቨስትመንት የፈለገ ይሁን ብቻ በራሳችሁ ንግድ ላይ ያላችሁ ሰዎች ማለት ነው። እሺ፣ ሮዛ አለች፣ ሙሉ ሰው፣ ዶክተር ተዋበ እና እስቲ ንገሩን። አሁን ከሮዛ ልጀምር እና ሮዛ መናገር ትችያለሽ? የሰር ነው ማትቺ ከሆነ ትስቅያለሽ። ሰው ተኝቷል አጠገብ፣ ይሄ ማለት ምልክት ነው። ኦኬ ሮዛ አትችልም። በውስጥ መስመር ጻፊልኛ ቻት ቦክሱ ላይ ብሪፍሊ ላይክ ቢዝነስሽ ምንድን ነው እና እዛ አሁን አንቺ አለ ብለሽ እንደው ፕሮፖዝ የምታደርጊው የኢንቨስትመንት ሴክተር ኢትዮጵያ ውስጥ ምንድን ነው? አንቺ ያለሽበት ሴክተርን እና እንደው ለሌሎቹ ለአድማጮቼ እንዲሆን በቻት ቦክስ ላይ ልጽፊልኝ ትችያለሽ፣ እኔ አነብላቸዋለሁ። እሺ፣ ሌላ ማን ያየሁት የነበረው ዶክተር ተዋበና ሶስት እጅ ነው ያየሁት። ሁለት ነው ሶስት? እስቲ ሌላ ቢዝነስ እየሰራችሁ ያላችሁ ስለ ኢንቨስትመንት እንድትነግሩ ነው። ኢንቨስትመንት ሲባል ሚሊየንስ መሆን የለበትም። እሺ
አጠቃላይ ስለ ስራ ፈጠራው ገበያ ነው ማወቅ የፈለግ ነው። ምን ይመስላል ኢትዮጵያ የስራ ገበያ የጆብ ክሬሽን ወይም ደግሞ በተለይ እንደ ሻል ያለ ነገር መስራት ቢያስፈልግ ማለት ነው። የኢንተርፕሪነርሺፑ ይሄ በቢዝነስ አይዲያ ውድድር ና የሚደረገውን ሳይሆን ሌሎችን ሊቀጥር የሚችል ተለቅ ያለ ስራ እንስራ ብንል የት የት ሪ አሁን የአግሪካልቸር ሴክተር ይባላል ብዙ ጊዜ። አሁን እኔ ለምሳሌ ስፔሲፊክ የሆነ ኢንተረስት አለኝ የአግሪካልቸር ሴክተሩ ላይ እያየው ነው ያለሁት፣ እየተዘጋጀው ነው ያለሁት። ቅድም በአምላኩ ያለውን አይነት ነው። እኔም ወደዚህ እንግዲህ ወደ አሜሪካ ሀገር ስመጣ አንዱ የመጣሁበት ምክንያት ቢቻል የሀርድ ከረንሲ የሚገኝበትን መንገድ ፈልገን ኢንቨስትመንት ገበያ ውስጥ ለመግባት ሀሳቡ አለ። ግን ምንድን ነው እንትን ያለኝ ኢትዮጵያ ውስጥ ግን ያሉትን ለምሳሌ ሰፋፊ መሬቶች አርሶ አደር የሌለበት በቀላሉ ኢንቨስትመንት ሊሰራ የሚችልባቸውን ሎኬሽኖች መረጃው አልነበረኝም። ኢንኮምፕሊት ነው ማለት ነው። ስለ ኢትዮጵያ ያለኝ እውቀት ሙሉ አይደለም። እኔ ማውቀው የተወለድኩበትን አካባቢ፣ በስራ የቆየሁበትን፣ በተለያየ ስልጠናዎች በምጓዝ ጊዜ ያየው አብዛኛውን ጊዜ ከተማ ከተማ አካባቢውን ነው ማውቀው እና ሰፋፊ በተለይ በተለይ ፋርም ገበሬዎች የሌሉበት እና እንበልና ዛሬ አብሮ የሚሰራ አካል ቢኖር ኢትዮጵያ መጥቼ መስራት ብፈልግ ያን አይነት ሰፊ መሬት ያለበትን ቦታ መረጃው የለኝም ማለት ነው። በዚህ ምክንያት ከደቡብ ምዕራብ ኢትዮጵያ ወንድማችን ዘማች ከእሱ ጋር ብዙ መረጃ እየተለዋወጥን ያለ ነው። ብዙ አማራጮችን እያሳየኝ ነው። ግን ስቲል አርሶ አደር ያለበት መሬት ነው ያለው እና የኢንቨስትመንት እድል አለ ብለን ስንል የት የት ነው ያለው? ለምሳሌ በግብርና ሌሎች ደግሞ ሌትሴይ በቱሪዝም ብናደርገው፣ በፎረስትሪ ብናደርገው፣ እንደዚሁም ደግሞ በኢነርጂ ሴክተር የተለያዩ ሚኒስትሮች ባለፈው ሲያቀርቡ አይቻለሁ። እና ምን ያህል እኛ የግድ ሚኒስትር መሆን የለብንም ስለ ሀገራችን ያለውን ሁኔታ ለማወቅ እና እኛስ ምን ያህሉ መረጃ እጃችን ላይ ያለ ነው? እነኝህን ትሎች በሚመለከት ሱሱን ነው መስማት የፈለግኩት። ካልሆነ ወደ የምናውቀው እንመጣለን። ኢንቨስትመንት ኤሪያችን ካልሆነ ወደ ራሳችን ደግሞ ወደ ትምህርቱ ሴክተር ወደ ሃየር ኤጁኬሽን መመለስ እንችላለን። እና ኦኬ ሶሪ ዶክተር ተዋባ ላየሁትም ነበረ። ከፍቼዋለሁ። መነጋገሪያዋን ክፈታት። አልከፈትካትም። ትንሽ አስቸግራኝ ነው። አሁን ይሰማል? አዎ ይሰማል። እንዴት ነው? ሰላም ነው? እግዚአብሔር ደስ ብሎኛል ድጋሜ ስለተገናኘ። እንዴት ነው ሁሉ አማን? ሁሉም ሰላም። ያው ለኢትዮጵያኖች ሰዓቷ ትንሽ መሸት ያለች ነጃች መሰለኝ አብዛኛው። ያው እናንተ ጋር ምሽት ነው። እሺ ያው ከባለፈው ካወራንበት ነገር ጋር ትንሽ እንዳይምታታ፣ ያው እኔ ያው ሁለት ቦታ ነው የምሰራው፣ ከኮሚኒቲ ቡስቲንግ ኦርጋናይዜሽን የሚባል ያው ሄልዝ ላይ ባለፈው ያወራንበት እንትን እሱ ላይ እንደ ስራ አስኪያጅ ሆኜ እሰራለሁ። ያው ገና አነስ ያለ ድርጅት ስለሆነ እንደ ፓርታይም ነው የምሰራው። እዚህኛው ላይ ደግሞ አፍሪካን ሆፕ ሼር ካምፓኒ የሚባል እንደ ሲኢኦ ሆኜ እሰራለሁ እዛኛው ላይ እና ያው ሼር ካምፓኒ ነው። አንደኛው ሼር ሆልደር ሆኜ ነው የምሰራው እዛ ላይ። እንዴት ነው ስለ ቢዝነሱ የተወሰነ እስካሁን ካለኝ ኤክስፒሪየንስ ልጅ እንደ ጀማሪ ብላችሁ አስቡኝ እና እንደዛ ካለው ኤክስፒሪየንስ ኢትዮጵያ ውስጥ ስፔሲፊካሊ አሁን እኔ ያለሁት የደቡብ ምዕራብ ኢትዮጵያ ሚዛን አካባቢ ነው። አሁን ሚዛን፣ ጋምቤላ እነዛ አካባቢ ነው የተንቀሳቀስን ያለ ነው። ያው ኢትዮጵያ ውስጥ እውነት ነው ይሄ በተለይ ምንም የምንለው የቢዝነስ ዘርፍ ይሄ ሞር ሞደርን ሰስቴኔብል ወይም ቫሊዩ አዲንግ የምንለው የሆነ ምንድን ነው የሚሉት የሆነ ቫሊዩ አድ አርገን ፕሮዳክቶች ላይ ወይም ሰርቪሶች ላይ የሚሰሩ ሞር ይሄ አይዲያ ኢኖቬሽን ላይ ፎከስ አድርገው እንትን የሚሉ ትንሽ ናቸው። እነሱም የሆኑ ኤሪያ ላይ ብቻ ኮንሰንትሬትድ ናቸው። አብዛኛዎቹ እስካሁን ባለ ምልከታ ነው፣ ጄኔራላይዝ እንዳላረገው ፈራለው።
አሁን ለምሳሌ እስካሁን በተንቀሳቀስኩባቸው ቦታዎች ላይ ኦፍኮርስ ብዙ ቦታ ሄጃለሁ። በተንቀሳቀስኩባቸው ቦታዎች ላይ ከጥቂት ትልልቅ ከሚባሉ ካምፓኒዎች ውጪ አብዛኛዎቹ ሞር ቢዝነሱን የሚሰሩት በምን መልክ ነው? ይሄ ሞር ልክ ንግድ የምንለው ይሄ ዳይሬክት ይሄ ችርቻሮ እና ጅምላ ንግድ የምንለው አይደል? ከአምጥቶ ከሆነ ቦታ መሸጥ፣ ኢቨን ኢምፖርት ኤክስፖርታችንም በዛ ላይ የተመሰረተ ነው። ከሆነ ቦታ እቃ ይመጣል፣ መኪና ይመጣል፣ ይሸጣል። የሆነ እቃ ከገበሬ ኬትም ኬትም ተፈልጎ ይሸጣል። ኢቨን ዌይ ኦፍ ማርኬቲንጉ አሁን ነው አንዳንድ ድርጅቶች ሞር ፔኔትሬት እያደረጉ ሞደርን ዌይ ኦፍ ማርኬቲንግን መጠቀም እየጀመሩ አዲስ ሀሳቦችን እየጨመሩበት የመጡት እንጂ ድሮ ሜይ ቢ ከዛሬ 1000 ዓመት በፊት ፕራክቲስ በሚደረግበት መንገድ ነው አብዛኛው ቢዝነስ ፕራክቲስ የሚደረገው። የሚገርመው ግን አብዛኛው ይሄ ገንዘብ ያለው ደግሞ ብዙ ጊዜ እንዲህ በዚህ መልክ ፕራክቲስ የሚያረጉ ባለሀብቶች ላይ ነው። እሱን ነው እያየ ያለሁት። ወደ እንትን ስመጣ ያው እኛ አሁን የአፍሪካን ሆፕ ሼር ካምፓኒ አሁን እንዴት ነው የተመሰረተው? የተወሰነ ኤዱኬሽኑ ላይም ኤክስፒሪየንስ ያላቸው ለምሳሌ ፒኤችዲ ላይ ኬሚካል ፒኤችዲ ሆልደር የሆነ ኬሚካል ኢንጂነር ያለበት ቬተርነሪ ሜዲሲን ኦልሞስት 30-40 ዓመት ያገለገለ ኮምፒውተር ሳይንስ ሜቢ ሀዋሳ ዩኒቨርሲቲ ዶክተር ተስፋዬ የምታውቀው ከሆነ እነሱ ኢንቮልቭ ያደረጉበት እንደዚህ አይነት ቲሞች ከዛ አግሪካልቸር ላይ እየሰሩ ያሉ ቡናው ኢንቨስትመንት ላይ እየሰሩ ያሉ ጆይንትሊ የመሰረቱት ካምፓኒ ነው እና ገና ጀማሪ ነው እንዳልኳችሁ። ገና ወደ ቢዝነስ እንደ ካምፓኒ አሁን ሼር ሆልደሮቹ ስራ ላይ ቆይተዋል። ለምሳሌ አንዱ ወደ ጋምቤላ ዲማ አካባቢ 500 ሄክታር መሬት አለው። የተወሰኑ ነገሮችን እያለማ ነው ያለው። ሌሎኞቹ ቡና ኤሪያ ላይ ነው እያለሙ ያሉት። እንደ ቢዝነስ ሲጀመር አለው ኦፖርቹኒቲው እንዳልኳችሁ ብዙ ነገር አልተሰራም ገና። ይሄ አገሪቷ የሰጠችን እንትን ብዙ ቦታ ስትንቀሳቀሱ ታዝናላችሁ። የምንራብ አልነበርንም፣ የምንቸገርም አልነበርንም። ስቲል አሁን በቂ የሆነ መሬት ያልተሰራበት መሬት አለ። በትክክለኛ ወይ ዩቲላይዝ ያልተደረገ አሁን እኛ ያው አንደኛው ዳይሬክት ሊንገባበታለን ብለን ያሰብነው አግሮ ፕሮሰሲንግ እዚህ ሳውዝ ዌስት ኢትዮጵያ፣ ጋምቤላ፣ ኦሮሚያ ወደዚህ ወደ ግማሽ ፓርቱ ይሄ ምንድነው ክላይሜት ኮንዲሽኑ ይሄ በትንሽ ኪሎ ሜትሮች ውስጥ የሚለወጥ ነው። በትንሽ ኪሎ ሜትር ውስጥ የሚለወጥ ክላይሜት ያላቸው እንትኖች ደግሞ ብዙ ፕሮዳክቶችን በትንሽ ኪሎ ሜትር ዲስታንስ ውስጥ ማምረት ይቻላል። ስለዚህ ያ ስላለ ያ ደግሞ አብዛኛው ያው ወደ ውጭ ሀገር እስቲ ቡና አሜሪካ ላይ አይተህ እንደሆነ ከዚህ ከኢትዮጵያ የሚሄደው ቡና ጥሬ ቡና ኢቨን አንዳንዴ የሆነች ይሄ በጣም ሲምፕል የምንለው ሮስተሪንግ የምንላቸው ቆልቶት ማለት አጥቦ መሸጥ ገና አልተሰራም። ከዛ ደግሞ ቻይናዎች ይወስዱና ቾኮሌት አድርገው ይመልሱልናል ወደ ኢትዮጵያ ቡናችንን ማለት ነው። በጣም በጣም በአስር እጥፍ ዋጋ እንገዛዋለን። ማር አለ በደንብ ቦታው ላይ፣ በቆሎ አለ። ስታርች ከውጭ እናመጣለን፣ ከበቆሎ ነው የሚሰራው። እንደዚህ አይነት ፕሮዳክቶች ከኛው ፕሮዳክት የሚሰሩ ፕሮዳክቶችን ስለምናመጣ ፕሮሰሲንግ አንደኛው ሊሰራበት የሚችል ወይ ነው። እሱንም እኛ እንገባበታለን ብለን አስበናል። ሌላው ደግሞ እንደ አግሪካልቸሩም እንዳልኳችሁ አሁን እንግዲህ መንግስት በተወሰነ መንገድ በልማት ባንክ በኩል የትራክተሮችን ማስገባት መካናይዜሽን ምናምን አለው። እሱ ትንሽ የተሻለ ይሄ በተለይ ሰፋ ያሉ መሬት ያላቸውን ሰዎች አለው። ይሰማል አይደል? እየሰማው ነው። ይሰማ። እነሱን የተወሰነ ሰፖርት ከማድረግ ውጭ ክፍተቶች አሉት። እሺ፣ መሀል ላይ ሀሳብ እንዳልቀላቅል ኦፖርቹኒቲዎቹን ብቻ እንትን ልበል እና ከዛ ያው ይሄ እንትን አለው። ሌላው ደግሞ እንዳልኳችሁ ማርኬቲንጉ ሌላው መሰራት ያለበት ነው። ኦፍኮርስ ቻሌንጂንግ ነው፣ ግን ይሄ እውቀት ብቻ ፈልጎ የተወሰነ ቴክኖሎጂ አድ ብናደረግበት ብዙ እንትን የሚያደርገውን ለምሳሌ ውጭ ሀገር ያለ ሰው ሊሰራው የሚችል ኢቨን ከኛ ጋር ከአፍሪካን ሆፕ ሼር ካምፓኒ ጋር መስራት ይችላል ብዬ ማስበው ማርኬቲንግ፣ በቃ የውጭ ሀገር ገበያ መፈለግ የአብዛኛው አምራች ትልቁ ችግር ነው።
ስለዚህ ምን ይሆናል መሰላችሁ በጣም በትንም እያለ አሁን ለምሳሌ እኛ አሁን በቅርብ የኛ ሼር ሆልደሮች የገጠማቸው ሌቪ በጣም በብዙ ሚሊዮን የሚገመት ቡና የታጠበ ቡና አለ እጅ ላይ ግን አገር ውስጥ ያለው ገበያ አሁን እንደምታዩት በፖለቲካውም በምኑም በጣም ተመቷል በጣም ወድቋል እና ያ ነገር ሲሆን እጃቸው ላይ ቆየ ረጅም ሰዓት እና ከኦልሞስት ዋጋው ከግማሽ በታች ነው ወደ ገበያ እንዲወጣ የተደረገው ከኤክስፔክት ከሚደረገው ባለፈው አመት ከነበረው ከግማሽ በራሱ ገንዘብ እየቀነሰ መሄድበት አለ ኢንፍሌሽኑ አለ ያ እንትን ሆኖ ያንን ራሱ ኮንሲደር ሲያደርግ ከግማሽ በታች እንዲሸጥ ተደርጓል ብዙ ነገሮች ይመረታሉ ይሄ ኢንተርናሽናል ማርኬቱ ብዙ እንትን አይደለም ኤክስፖርተሮች ደግሞ በዚህ ያው ሌላው ቻሌ ፖለቲካ ቻሌ ጁም ስላለ እንትን አይደሉም አንደኛው መሰራት የሚችለው ያ ማርኬቲንግ ላይ በደንብ መሰራት ይችላል ሌላው አሁንም እንግዲህ ህክምና ላይ ያለን እንትኖች ህክምና ሞያ ላይ ያለን ያው መታቁት ናቸው ፕራይመሪ እንትኖች ሰርቪሶች በሙሉ አዲስ አበባ ላይ ኮንሰንትሬት ያደረጉ ናቸው ሌላው ማህበረሰብ የለው በቃ ጤና ባለሙያ ሐኪሞች ሆናችሁ በደንብ ተረዱታላችሁ አሁን ለምሳሌ በረሃ የሚባል ቦታ ጋር ሰው የመክፈል የገንዘብ ችግር የለም በቃ ወርቅ አለ ቦታው ላይ ይመረታል ምን ይላል ገንዘብ አለ ግን ሰርቪስ የለም ሌላው እንትን ያ ነው እና ብዙ ጊዜ ሰርቪሶቹ ደግሞ ሰስቴኔብል አይደሉም ያሉት በትንሽ ሌቭል ሰርቪሶች አሉ ግን ሰስቴኔብል አይደሉም የሆነ ሰዓት ገንዘብ ያገኛሉ በቃ ሞሩ በቃ ዴይሊ ገንዘብ ላይ ፎከስ ያደረጉ ናቸው እና የሰው እምነት የሚያሳድርባቸው ነገሮች ብዙ አይደሉም ሞሪ ኮንቲኒየስሊ ዘላቂ ነገር ለማምጣት የሚሰራ ነገር የለም ሌላው እሱ ነው እንግዲህ ወደ እንትን ስመለስ ስራ ላይ ስንገባ አሁን ባለችው ኢትዮጵያ ኦፖርቹኒቲዎች አሉ ቻሌንጆችም ግን በዛው ልክ ናቸው በጣም አሁን ኤቭሪዋን የምታውቁት ብዬ ማስበው በጣም ስትሮንግሊ በጣም ኤቭሪ ሙቭመንት ላይ ጉቦ መክፈል አለብ አለመክፈል ወንጀል በቃ አለመክፈል ኃጢአት ነው ምን ልበልህ ሜቢ እንትኑል በጣም ስትሮንግሊ በጣም ከሚጠሉ ሰዎች ውስጥ ነኝ እኔ አሁን ይሄኛውን ነበርኩ ኦልሞስት በፊትም ግን አሁን ማናጀር ሲዮ የሆነ ስትሰራ ኢቨን አንዳንዴ እንደውም አንድ እንትናች አንድ ማስታውሰው አንደኛው የኛ ሼር ሆልደር የሆነ ቦታ ጉዳይ አስጨርሶ ሲወጣ ጉዳዩን ጨረሱለት ምናምን ወጣ ከዛ በኋላ ያው መልካም ጨርሼ ሄድኩ ብሎ ወጣ ከዛ በፖሊስ አስያዙትና አሰሩት ከዛ 3 ቀን 4 ቀን በኋላ ምክንያቱን ስጠይቅ እንዴት ጉዳይ ጨርሰናል ሳትል ትሄዳለህ ዚስ ማች ስትሮንግሊ በጣም እንትን ብሏል አሁን ማንንም ወንጀለኛ አታርጉም ምክንያቱም ከታች እስከ ላይ ያለው እንትን ኢንቮልቭ ያደርጋል እና ይሄ አስ እንደ ማህበረሰብ ኖርማል እየሆነ ሄደበት ነው ኖርማል እንደውም አብኖርማል የሆነው እኛ ኖርማል ብለን የምናስበው ኢሌጋል አለመስረቅ ወንጀል እየሆነ ሄደበት ሁኔታ አለ አንደኛው ትልቁ አለመስረቅ ስላችሁ እንግዲህ ኢንቨስተሩ ሌብነት አይደለም በቃ ጉዳይ መጨረስ አለበት ሌጋሊ መሄድ አይጨርሱለትም ኢቭን አንዳንዴ ጥያቄ ምልክት ውስጥ ይገባል ስለዚህ ይሰጣል ሌላው ደግሞ ከዛ ከእዛው ከቲም ውስጥም ብዙ ጊዜ የምሰሙት ካላደረግን ወንጀለኛ ስለምንባል ዊ ሃቭ ቱ ኢንቮልቭ ይልሃል ቅርብ ያለ ሰው ለምንድን ነው እንዲህ የምታረጉት ምናምን ብለህ ስጠይቅ ያንን ይልሃል እና በቃ ከታች የምንላቸው ህዝብ ለህዝብ የቀረቡ ፖሊሶች ምናምን ከዛ ጀምሮ ስቴጅ ባይ ስቴጅ ስንሄድ ኤቭሪዋን ይሄ ነገር አለ ሌላ ቀርቶ የሆነ ተሽከርካሪ ይዛችሁ ነዳጅ አስቀድታችሁ ስትወጡ በር ላይ የማደያ ጥበቃ ይጠይቃል ሳንቲም ገመድ ያነሳል ማለበት እዚያ ገመድ ለማንሳት ሳንቲም ይጠይቃል የዚህን ያህል ስትሮንግሊ እንትን ሆኗል እና አንደኛው ቻሌንጅ ይሄ ነው ብዬ አስባለሁ እንግዲህ ይጠቅማል እየጠቀማችሁ ነው ብዬ አስባለሁ እያረዘ ጓሄድ አሪፍ ነው እኔ ጭራሽ ተጨማሪ ጥያቄም አለኝ ለአንተው ጓሄድ እና እሺ መልካም ሌላኛው እንትን ያው እንዳልኳችሁ ያው ብዙ ጊዜ የሆነ ቦታ ሲሰራ ኢንቫይሮንመንቱን ማወቅ ያስፈልጋል
አሁን ዳይሬክትሊ ኤክስፔክት አሁን ለምሳሌ በሚኒስትሮች ደረጃ ሲባል ነበረ ምናምን አለ ስትለይ ነበረ ቅድም። ኦፍ ኮርስ አው በሀገር ደረጃ የሚባሉ ነገሮች አሉ፣ ፕራክቲስ ይደረጋሉ በተወሰነ መልክ። ግን ያ ኢንቫይሮንመንት ምን ይፈልጋል? አሁን አንደኛው ትልቅ የቻሌንጅ የገጠመን የድርጅት ፎርም ከመደረጉ በፊት ወደ ጋምቤላ አካባቢ ሆነች ጋምቤላ መስመር ላይ መሬት እንዳልኳችሁ ቅድም ያለ መሬት ላይ በሄ ኖርማል የተማርነው እውቀት አለ አይደል? በሱ ሜዥርመንት በሱ ልኬት መሬቱ ተጠና ምን ተባለ ምን ተባለ፣ ለብዙ ምርቶች ይሆናል መሬቱ። ከዛ በኋላ በጣም አግሬሲቭሊ ተገባበት የአትክልት ልማት ምናምን ምናምን እና የመጀመሪያው አመት እንግዲህ አሁን ልዩነቱ ገበሬው የሚያለማው አለ። በመሬት ጥናት መሬቱ ይሆናል አፈር ተጠንቶ ምናምን ደግሞ ታስቦ ይሆናል ተብሎ የሚታሰብ አለ። እንግዲህ ይሄ ሁለተኛው ኖሌጁን፣ ምክንያቱም አብዛኛው ገበሬው እንደገና አብዛኛው ኢንቨስተር ይሄ በኤዱኬሽናል ሌቭሉ ዝቅተኛ ይሆናል ተብሎ ስለሚታሰብ ያንን ስተዲ አይሰራም። ስለዚህ የተለመደውን ነገር ይሰራል በሚል ተሞከረ እና ከ75 በላይ አክሳሪ ነበረ። 75% በላይ 25ቱ ኦፍኮርስ ውጤታማ ሆኖ ደግሞ ይበል የተገኙ ፕሮዳክቶች ነበሩ። እንደዚህ አይነት ቻሌንጆች አሉ። ሌላው ደግሞ ስቲል ስታርቲንግ ፍሮም ቢሮክራሲውን በዛ ልክ ነው። ምን ይፈልጋል ይሄ አካባቢው፣ ምን ይጠይቃል፣ ምን የሚለው ሌላው እንትን ነው። ስለዚህ ብዙ ሰዓት እዛ አካባቢ ላይ አሁን ቅድም እንዲህ አሁን ጅማ አካባቢ የሆነ ሰው ጋር ኮሚኒኬት እያደረገ ያ በጣም ኢምፖርታንት ነው። በትክክል ማህበረሰቡ እንዴት ይቀበላል፣ መሬቱ እንዴት ነው፣ ኤሪያው እንዴት ነው የሚለውን በማህበረሰቡ የበለጠ ኢንፎርም ነው። ከዛ ሌሎች ሙከራዎችን ሲሞከር በትንሹ ባልበዛ መንገድ ማለት ነው። እሺ፣ ከዛ ግን ያው ይህንን ነው የሚመስለው። ሌላ አንድ ኦፖርቹኒቲ ቅድም የተነሱት ያው እንግዲህ እንዳልኳቸው አፍሪካን ሆፕ ሼር ካምፓኒ ጥሩ እንትን አለው። አሁን መሬት ፕሮሰስ እንደ ድርጅት እንደ ሼር ሆልደሮች አሏቸው የተወሰኑ እንትኖች እንደ ድርጅት ኦልሞስት መሬትም ላስት ስቴጅ ላይ እየደረስን ነው፣ እየተቀበልን ነው፣ ወደ ስራ እየገባን ያለ ነው። እዛ እንግዲህ ወደፊት ሼር እንሸጣለን ብለናል። አሁን ትንሽ ሼር ሆልደሮች ናቸው ያሉት። አመሰራረቱም አፍሪካን ሆፕ ስሙንም ሰምታችሁት እንደሆነ አፍሪካን ሆፕ ነው። ትልቅ እንትን አለው እና የሆኑ ብቻ ሰዎች ይዘውት እንዲቆዩ ፕላን አልተደረገም ሲጀመር። እና ሞር ሼር ካምፓኒ የሆነው ለዛ ነው። ሁለት ኦፕሽን አለ፣ ፒኤልሲ እና ሼር ካምፓኒ የምንለው አይደል። ሼር ካምፓኒ የሆነበት ሪዝን ማህበረሰቡ፣ የአምራች ገበሬው የካምፓኒው ባለቤት እንዲሆን፣ ይሄ ሮ ማቴሪያል የሚያቀርበው ፕላስ ኤክስፐርቱ ምኑ በራሱ በሚችለው ልክ ሼር እየገዛ የካምፓኒው ባለቤት እንዲሆን ፕላን አለ። ለዛ እንግዲህ አሁን ዳይሬክት ሽያጭ ውስጥ አልገባንም፣ ግን የተወሰነ ማሳያ ቪዚብል ሰው መጥቶ በአይኑ የሚያየውን ነገር ይሄ ቢያንስ የተወሰኑ ነገሮችን ገንብቶ መሬት ተቀብሎ ምናምን የሚባሉ ፕሮሰሶችን ከጨረስን በኋላ ወደ ሽያጭ እንገባለን ብለን አስበናል። ያኔ ማንኛውም ሰው ካለበት ሆኖ ጆይን ማድረግ ይችላልኛል። ከኔ በኩል ያሉ ሌላ እንግዲህ ወደ ስራ ስንገባ ወደ ወጣቶችም ኦፖርቹኒቲ እንፈጥራለን ብለን እናስባለን ሳይሆን እናድገዋለን። እንዳልኳቸው አሁን ለምሳሌ አንዱ ግብርና የሚሰራው ደበባ ዩኒቨርሲቲ ዲፓርትመንት ሄድ የነበረ ሰው አሁን ጫካ ገብቶ እዛው በዚሁቱ በዚሁ ሮዱ እያለ ከሰራተኞች ጋርም ከትራክተር ጋር ከአፈር ጋር የዚህን ያህል ኮሚቴ ሆኑ እየሰሩ ያሉ ሜምበሮች ናቸው ያሉት እና ጥሩ ይወጣል ብለን እንጠብቃለን። ይሄ ኦፖርቹኒቲ ያለው ከኔ በኩል ያለው ኦፖርቹኒቲ ነው። አመሰግናለሁ። በጣም አሪፍ፣ ደስ ይላል። ስለ አፍሪካን ሆፕ የበለጠ መስማት ፈልጌ ነበረ። ስንት ናቸው መስራቾቹ? እነማን ናቸው? ትንሽ ብሬፍሊ እንደው ብትጨምረልን። እንትን ነው ወይ ዲስክሎስ አይደረግም ወይስ ብዙ መጠየቅ እንችላለን ስለሱ? መግቢያው ስንት ብር ነው? በስንት ብር ነው እሱ? ገና ነው አልከኝ። እና እኔም እንደዚህ አይነት እድሎችን እየፈላለኩ ስላለው ዋን ኦፍ ዘ ሪዝንስ ይህንን ዲስከሽን የምናደርግበት እየተሰሩ ያሉ ስራዎችንም በዚህ በአጋጣሚ እንድናውቃቸው ነው። ብዙ ጊዜ እዛው እኛ አዲስ አበባ ውስጥ ወይም አብዛኞቹ የኢትዮጵያ ከተሞች ውስጥ ትልልቅ ስራ እየተሰራ የምንሰማቸው ግን እንደ ላይክ ይህም እየተሰራ ነበር እንዴ ብለን ምንለዋለ። አሁን ሆፕን ዛሬ ነው የሰማሁት እኔ እና እንግዲህ ሌሎች ደግሞ የዚህ አይነት እየተሰሩ ያሉ ብዙ ስራዎች ይኖራሉ እና እግረ መንገዳችንን
እነሱንም ለማወቅ ነው። እና ምናልባት ከስቲል እድሉ ካለ እንደው ቆሎ ይዞ ዳሻሮ እንደሚባለው የተወሰነች ነገር ይዘን መግባት የምንችልም ከሆነ መንገዱን ብታይልን ጥሩ ነው። በጣም ነው ፈልገው እኔ እንትን ማድረግ በቃ አሁን ካሁን በኋላ ኢንቨስትመንት ብቻ ነው ያላወቅኩት እንጂ ሪሰርችን ብትለኝ የተወሰነ ያህል አይቼዋለሁ ምናምን ምናምን እና በጎ አድራጎትንም እያየው ነው በየስ ኢትዮጵያ በኩል። ያን ደግሞ ኢንቨስትመንት ነው ትልቁ ከአሁን በኋላ መማረው በህይወቴ ማለት ነው። እና አይ ሆፕ ሌሎቹም አሁን እየሰሙ ያሉት ተመሳሳይ ጥያቄ ይኖራቸዋል። እና መቼ ነው ላይክ ሌሎቹን መቀበል የምትጀምሩት? እንደው ኪሳችንንም እየፈታተሽን እንድንቆይ ምን ያህል ብር ሲጠይቅ ይሆን የሚለው ነው። ትንሽ ኮሜንት ማድረግ ትችላለህ መረጃው ካለ። ኦኬ እሺ። ያው መቼ የሚለውን እኔም አሁን ለጭንቅላቴ መልስ የለኝም እውነት ለመናገር። ያው ያንን የሚመልሱልን ጉዳዮች አሁን ምንድነው እየጠበቃችሁ ያላችሁት ካልከኝ፣ ቪዚብል የሆነ የሚታይ ይሄ ወደ መሬት የወረዱ እንትኖችን የተወሰነ መያዝ አለበት። ሰውም ያው እንግዲህ ፋይናንሻል ነገሮች ትልቅ ትረስት ይፈልጋሉ እና እነዛን ነገሮችን ቢውልድ ለማድረግ ያ መሆን አለበት ተብሎ ስለታሰበ ነው ሌት እንዲሆን የተደረገው። የተወሰኑ ፕሮሰስ ሂደቶች ከሄዱ በኋላ ግን ሀሳቡም ያ ነው። ቅድም ያለው ኢኒሽቲቭም ሲጀመርም ቅድም ያለው ሀሳብ ላይ የተነሳ ነው። ራሱን ከሮ ማቴሪያል ፕሮዲውሰሩን ሪቴለሩን ይሄ መሀል ላይ ያለውን እስከ ከስተመር ድረስ ያለውን ሌቭል ኢንቮልቭ ብናደርገው የኔ የሚል ስሜት ኤቭሪ ስቴፕ ላይ ይኖራል። ያን ሰዓት ደግሞ ሞር የሆነ ፕሮዳክቲቭ የሆኑ እንትኖችን ቢዮንድ ሁለቱንም ብቻ ሁለቱንም ኒዶች ሳትስፋይ የሚያደርጉ ማለት ነው። ፋይናንሻል ኒድ አለ፣ ፕላስ ደግሞ ይሄ ካምፓኒዎች ኮሚኒቲው ላይ እንትን ላይ እንዲፈጥሩ የምንፈልገው ጭንቅላታችን ውስጥ ያሉ ነገሮች አሉ። ያንን ሁለቱን ማቺቭ እናደርግበታለን ብለን ያሰብነው ይሄኛው መንገድ ስለሆነ ጊዜውን ነው እንጂ የማናውቀው፣ እንደዛ ነው እቅዳችን። ሌላው ጥያቄ ምን ነበረ? መስራቾች አሁን መስራች አሁን እንዴት ልበላቸው፣ ማናጅመንት ላይ ያለና መስራች ላይ ያሉ እንትኖች አሉ። ሲመሰረት በአምስት መስራቾች ነው የተጀመረው። ከዛ በኋላ እንደ ማኔጅመንትም እንደ ኦነርሺፕም አሁን ወደ 10 አካባቢ ተደርሷል። በተለያየ ፕሮፌሽን ሰዎች እንዲገቡ እየተደረጉ ማለት ነው። እዛ አካባቢ ነው ያለው። አሁን ያለንበት ስፔሲፊካሊ እዚህ ቦታ ነው። እንደው ሰው ዌይቲንግ ሊስት ላይ አድርጉኝ ባጭሩ፣ እኔ እና ሌሎችም ኢንተረስትድ የሆኑ አንተ ጋር ሪቻውት ያደርጋሉ እርግጠኛ ነኝ። በጣም አመሰግናለሁ። እንደው ምናልባት የኢንቨስትመንት እድሎች በተለይ ለምሳሌ ሰፋፊ የግብርና መሬቶች ያሉበትን የማየቱ እድል ካለ ለምሳሌ ከእናንተ ኤክስፒሪየንስ አርሶ አደሮች ነበሩበት ቦታውን ወይስም ባዶ ቦታዎች አሉ? አሁን ብዙ እኔ ይሄ ነው ብዙ ጊዜ ጥያቄ የሚሆንብኝ ስለማላውቀው እጄ ስለማላውቅ ቦታ አለ ሲሉ ላይክ እኔ እጄ ስላላየው ላይክ እዚህ ጋር አለ ብዬ ለሰው መንገርም አልቻልኩም። እና ሰፋፊ ቦታዎችን አሉ እንደዚህ አርሶ አደር የሌለበት ቦታ አንተ ያየኸው? ኦኬ እሺ፣ በሁለት ፐርስፔክቲቭ ልመልስ ይህን ጥያቄ። አሁን ይህን ጥያቄ አሁን ሁለቱ ክልሎች ላይ ጋምቤላ እና ሳውዝ ዌስት ኢትዮጵያ ላይ ምንድን ነው ሁለት አንደኛው ምንድን ነው አሁን ዳይሬክትሊ ምንድን ነው የሚሰራው የሚለውን አሁን በሁለት በኩል እኛ ጋር ስንሄድ አሳ አግሮ ፕሮሰሲንግ ስንሄድ ያው የምትፈልገው ኢንፍራስትራክቸሮች አሉ እና ወደ አስፋልት መቅረብ አለበት። ኤሌክትሪክሲቲ፣ እነዚህ የመሳሰሉ ነገሮች ስለምትፈልግ ወደ አስፋልት ትቀርባለህ። አስፋልት ደግሞ ቀድሞ ኦኩፓይድ የመደረግ እድሉ በጣም ሰፊ ነው። እሱ አንደኛው እንትን ይላል። ሌላው ደግሞ እነዛ ሁለተኛው ግን ለአግሪካልቸር ዳይሬክትሊ ከየትኛው ኢንፍራስትራክቸር ሩቅ የሆኑ ነገሮች አክሴሰብል ነው። ያው የተወሰኑ ቢሮክራሲዎች አሉ፣ ግን ስቲል አክሰሰብል ነው። ምክንያቱም እንትን ያደርጋሉ፣ ሮቴት ያደርጋሉ መሬቶች። አሁን ብዙ ጊዜ ትልቅ የቻሌንጅ እየገጠማቸው ያለው ምንድን ነው፣ ሌሎቻችሁም እንድታስቡበት የምፈልገው ምን የተለመደ ነገር አለ በፊት
ይቺ ልማት ባንክ ገና ወደ እነዚህ ክልሎች ወደ ስራ ሲገባ ሰዎች መሬት ይቀበላሉ። ከዛ በኋላ መሬቱ ላይ የተወሰነ ነገር ይሰራሉ። ከሰሩ በኋላ ተለቅ ያለ ብር ብድር ይቀበላሉ። ከዛ እሷን ብር ይዞ መጥፋት አይነት ስታይሎች ነበሩ። ለስራ ሳይሆን ዳይሬክት መጀመሪያም ከስታርቲንግ ፕሮሰሱን ሲጀምሩት ገንዘብ ከመፈለግ ነበረ እና ይሄ ነገር ስለነበረ አሁን መሬቶች ስትሮንግሊ ሮቴት ያደርጋሉ፣ በጣም ፎሎ ያደርጋሉ የሚሰጧቸውን ሰዎች እና አንዳንዴ ቀንሶ መስጠት፣ ቀምቶ መስጠት እንደዚህ አይነት ነገሮች አሉ እና ፕራክቲስ የማያደርጉ ሰዎችን ያለ አንዳንዴ ደግሞ ይሄ ለፎረስቴሽን ተብሎ ይቀመጥና ከዛ ቦታ ይቀየራል። ይሄ ለዚህኛው የሚባሉ ነገሮች አሉ። አንድ ደግሞ ይሄ ከሴኪሪቲ ኢሹ ጋር ሰው ሸሽቷቸው ቆይተው ከዛ ሴኪሪቲ ሲስተካከል ወደ እንትን የሚገቡ አሉ እና ኦፖርቹኒቲዎች አሉ። አንድ ያለ ሌላ ደግሞ ኦፖርቹኒቲ ምንድን ነው? የምር ፕራክቲካሊ ወደ ስራ መግባት ለሚፈልጉ ሰዎች መሬቶች እጇቸው ላይ ያሉ ሰዎች ግን በተለያየ ምክንያት ስራውን ኤክስኪዩት ማድረግ ያልቻሉ ሰዎች አሉ። አሁን እኔ ራሱ በርከት ብሎ ብዙ ማቃቸው ፋይናንሻል ካፓሲቲ ስለሌላቸው መጀመሪያ የሆነ ነገር ያሳዩና ይቀበላሉ መሬት። ፋይናንሻል ነገር ስለሌላቸው ስራ ያልጀመሩ፣ ሁለተኛ ደግሞ በቃ ይሄ ኢቨን እታች ወርዶ የመስራት አዲስ አበባ ላይ ያለ የናጠጠ ነጋዴ ይሆንና ሲባል ይሰማል ነጥሮ መሬት ይቀበላል። ያ ይሆንና ግን ፕራክቲካሊ ያቅተዋል ያን ረን ማድረግ። እንደዚህ አይነት እንትኖች አሉ፣ እነዚህም ኦፕሽኖች አሉ። እነዚህ በቃ ዳይሬክትሊ ወደ ስራ ለመግባት ከሚቻልበት ኦፕሽን ከዚህ በፊትም ሜይ ቢ ሁለት ሶስት ሰዎች ሪኮመንድ አድርገናቸው ወደ ስራ የገቡበት እንትን አለ። ያ ነገር ለብዙ ሁለቱም ኦፕሽን አለ። ኤኒዌይስ ምንድነው የሚባለው ላታለላትኛ ትሩጭ አታሮጭኝ የሚባል ነገር አለ። ያለፋል ግን አቺቬብል ነው አቺቬብል ነው። እንትኑም ስላለ ይሄ በፖሊሲ ደረጃ ኢንተረስቱም አለ። ቅድም ያልኳቸው ይሄ ሜቢ አይምሯችን ማንቀበላቸው ስቴፖቹን መሄድ ኤቭሪ ፕሌስ ላይ አሁን ኤክስፔክት ይደረጋል። እነዚያም ፕሮሰሶች መሄድ የግድ ሊል ይላል። በቃ እሱ ማንዳቶሪ ነው። አይ ዶንት ኖ እንግዲህ እናንተ የምታውቋቸው ፕራክቲስ የማይደረግበት ቦታ ካለ አላውቅም። ያ ነገር አለ። ከዛ ውጭ ግን አቺቬብል ነው ብዬ ነው የምጠብቀው። ነው እንደዛ ብለን አሁን እኛም ድርጅት የተወሰኑ እንትኖችን ፕሮሰስ እያደረግን ነው። በኪራይ ነው አሁን ሌሎቹ እነኚህ መሬት ይዘው ወስደው መስራት ያቃታቸው ወይም ደግሞ ላይክ በተለያየ ምክንያት ያልጀመሩት በኪራይ ነው የሚሰጡህ ወይስ እንዴት ነው የሚደረገው? አስተላለፉ ወደሚቀጥለው ሰው እንዴት ነው? በሁለቱም በሶስት መንገድ ልበለው። የመጀመሪያው ኪራይ፣ ሁለተኛ ደግሞ ድሮ ገበሬዎች ጋር የምታውቁት የእኩል የሚባል እንትን አለ። የእኩል የሆነ ኮንትሪቢ አለ፣ አሰራር የሆነ ነገር ኮንትሪቢት ታደርጋለህ፣ ያኛውም የተወሰነ እንግዲህ። እንደ ገበሬዎቹ ሙሉ የእኩል አይሆንም፣ አንተ ሙሉ ሰርተ አይሆንም። ምክንያቱም ላርጅ መሬቶች ናቸው እና የተወሰነ በኮስትም ሼር የሚደረጉ ነገሮች አሉ። እንደየቦታው አሰራሩ ይለያያል ኦፍኮርስ። ከዛ በኋላ ይሄኛው አለ። ሌላው የመጨረሻው ደግሞ ይሄ ኮንትሪቢዩሽን አሁን አብሮ ፔሊሲ ፎርምን ማድረግ እንደዚህ አይነት እንትኖችም አሉ። አሁን ምን ልበል የሆነ ሰው መሬት ይኖራል እንደ አሴት፣ ያንን ኮንሲደር አድርጎ ፋይናንሻሊ ደግሞ ሁለተኛው ሰው ኮንፊርም ያደረግና ወደ ፒኤልሲ ፎርም ይደረጋል። ከዛ መሬቱ ወደ ፒኤልሲው ስም ይቀየር እና በፒኤልሲው ስም ይሆናል። ከዛ ኦነርሽፕ የጋራ ይሆናል። ይህን እንግዲህ ሁለተኛው ሰው መሬት የሌለው ሰው ማለት የሚመጣው ሰው ፋይናንሻል ኮንትሪቢሽኑ ተለቅ ይላል። ያ ነገር አለ። እነዚህ አይነት ኦፕሽኖች አሉ። ዋው በጣም ደስ ይላል። እጅግ ደስ ብሎኛል በእውነት። አላወቅኩም ነበር አሁን እንደዚህ አይነት መጀመሪያ የበጎ አድራጎቱን ስለሆነ ባለፈው የነገርከኝ እና ይህንን ብንሰማ የበለጠ እንትን እናደርጋለን እና ያ እድል ተገኝተዋል። በጣም እናመሰግናለን። የበጎ አድራጎቱ ስራ አለ ቢዝነሱም ላይ እንዲህ አይነት ባለሙያችን ነው ደግሞ ኢትዮጵያ የምትፈልገው እና በጣም ደስ ይላል። አሁን የነገርከን ራሱ በጣም ያስተምራል። እንደገና ፕራክቲካሊ ምንድን ነው ያለው፣ የቱ ጋር ምን አለ፣ እንዴት ይሰራል የሚለውን ዝም ብሎ በሀሳብ ሳይሆን በተግባር የሚያውቅ ሰው ነው ሁሉ ጊዜ ስራ የሚሰራው እና በጣም እናመሰግናለን። እንግዲህ ያው በሩ በሚከፈት ሰዓት ተሰልፈናል። ያው እንደሚለውም በሀሳብ ያዝልኝና ስላገኘው ደስ ብሎኛል። ምናልባት ከኦዲየንስ ሀሳብ አስተያየት ካላችሁ ወዳጄ አዩም ሲገባ ይቻለው
ዌልካም አዩ አቻለሁ። ቀደምም ነበርክ ከሌሎቻችሁ ከዶክተር ወዳጃችን ዶክተር ተዋበ በጣም ብዙ ስራ ነው የሚሰራው እና የበጎ አድራጎት ስራ ይሰራል። ሐኪሞች በተለይ ጤና ባለሙያዎች ስራ እንዲያገኙ ያግዛል። እንደዚህም ደግሞ ኢንቨስትመንት ውስጥ አለ። ይኸው እንደምታውቁት እኔ በአግሪካልቸር ተማርኩ ምለውን ሰውዬ ዝም አስብለኸኛል እና ዲግሪ እንቀያየር በቃ። በጣም አመሰግናለሁ። ቴንክ ዩ። ደስ ይላል። እና እግዚአብሔር ይስጥልኝ። ሌላ ጥያቄ ካለ ከቤቱ መጠየቅ ትችላላችሁ፣ ወይም ደግሞ ሌላ ሀሳብ አስተያየት በተለይ ካላችሁ ልምድ ካላችሁ እዚህ ጋር የልምድ ልውውጥ ነው። እሺ፣ በጣም የግድ ትልልቅ ስራ መስራት አያስፈልግም። በፋሚሊ ሜምበራችሁ እንኳን ጓደኞቻችሁን ቢዝነስ የሚሰሩ ኢንቨስትመንት የሚሰሩ ሲኖራችሁ ማወቅ እንፈልጋለን፣ አብረን መስራት እንፈልጋለን። ካይንድ ኦፍ ላይክ እኔ ጋር በጣም ብዙ ሰው ስላለ እንደ እንትን መተዋወቅ የሚፈልግ አብሮ መስራት የሚፈልግ ከዛ አኳያ ነው። ለራሴም ለሌሎችም ግንዛቤ እንዲሆን ፍቅረ ማርያም ያ ጎበዝ ተመልሶ መጥቷል። የወጣት ፍቅረ ማርያምን የሚያውቀው ሰው ከመናገር በፊት እስቲ ስንት ሰው ነው ያላችሁት እዚህ ቤት ውስጥ? በምልክት ታሳዩኝ ያላችሁ በላይክ በዚች የልብ ምልክት ፍቅረ ማርያምን የምታውቁት ዶክተር ተዋበ ያውቀዋል። ሌላ ይህንን ወጣት ካላወቃችሁ 10 10 ፑሽአፕ እንድትሰሩ ወያላችሁበት። አሁን አልጋ ላይ ካላችሁ ወርዳችሁ መላኩ ማን ነው? መልካሙ መልካሙ አያውቀውም፣ እርግጠኛ ነኝ። ኖ አውቀኸዋል፣ ባለፈው ነበርኩ መሰለኝ። ፍቅረ ማርያም መቀጠል ይችላለ። ደስ ብሎኛል ድጋሜ ስለመጣ። ጎበዝ አልተኛህም ማለት ነው። በቃ ይሩ አንተ በጣም ኢምፕረስ እያረከኝ ነው ያለው። እንዴት ናችሁ? ሰላም ደህና ነህ ሆይ? ምንድን ነው ያለው አጠገብ ድምፅ ያለው ነገር? በኤርፎን ስለሆነ ነው የሚረብሽ ድምፅ አለ። ምን አልከኝ? በኤርፎን ስለሆነ ነው የሚረብሽ ድምፅ አለ። በእንትኑ ማድረግ ትችላለህ። አዎ የሆነ ድምፅ አለ። በስልክ በቀጥታ ልታናግረን ትችላለህ። በስልክ ልግባሽ? ትንሽ ደቂቃ ስፕሬንስ ከዛ በጣም ደስ ይላል። ይሄ ወጣት አዳማ ነው የሚማረው፣ አዳማ ሳይንስ ቴክኖሎጂ ዩኒቨርሲቲ። አልተመረቀም፣ ገና ትምህርት ላይ ነው ያለው እና ባለፈው ቀርቦ የመጨረሻ ነው ያስደመመን ማለት ነው። በጣም ደስ የሚል ከሱ እድሜ ከሱ የትምህርት ዝግጅት ኤክስፔክት ማታደርጉትን ብዙ መሐንዲሶች፣ ብዙ የሶፍትዌር እና ኤሌክትሪካል ኮምፒውተር ኢንጂነሮች የሚሰሩትን ስራ ይሰራል እና በቃ የሰራቸውን ስራዎች ሲነግረን ላይቀት እንደገና ግቢ ውስጥም ብዙ ተማሪዎችን እያስተባበረ ይገኛል እና ሪሊ ላይክ እንዲህ አይነት ፕሮግራሞች ላይ እኛ አይነት ወጣቶችን ስናገኝ ደግሞ የበለጠ እንበረታለን፣ እንጠነክራለን። ተተኪ እንዳለ ይሄ የምንሰራው ስራ ኤግዛክትሊ ማን ጋራ ሞቲቬሽን እንደሚሰራ እንደሚፈጥር ስለሚታየን የበለጠ ኮንፊደንት እንሆናለን እና ባለፈው መቼ ነበረ አንድ ፕሮግራም ነበረን፣ እዛ ላይ ተገኝቶ አቅርቦ ነበረ እና መናገር ከቻልክ መቀጠል እችላለሁ። ፍቅረ ማርያም ሶሪ፣ ኦዲዮ ኢቨንት ስልኬ ላይ ይገባልኝ አይደለም፣ እዛ ነው። ችግር የለውም። ጓሄድ ይሰማል? በዚህ ይሰማል? አዎ አዎ፣ ጓሄድ እንሰማለን። ትንሽ የሆነ ሲጥ ሲጥ የሚላለ ቨርፋይን፣ ችግር የለውም። በጣም አሪፍ። እሺ ሰው አምግላድ ምን ድጋሚ ስለመጣው አሁን ሌላ ስራ ሰራ ነበረ እና ኖቲፊኬሽን ገብቶልኝ የገባሁት ከዛ ታይትል ምሳሌ በጣም ኢንትረስቲንግ ነበረ። ዛትስ ዋይ ዋይ ጆንጂ እና ሜይ ቢ ከዚህ በፊት ያልተዋወቅም ሰዎች ክረማሪም ጌት ይባላለሁ። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ 4ኛ ዓመት ተማሪ ነው። ፕላስ አሰ ፓሽን እና አሰ ኢንትረስት ደግሞ ዌብ ዴቨሎፐር ግራፊክ ዲዛይን ላይ ማለት ነው። ዶክተር ቆንጆ ዲስክሪፕሽን ሲሰጥ ሰምቼ ነበር እና ከዚህ ቀደም ከጓደኞችም ጋር ዊመንት ወርክ ኦን ኢትዮጵያ በሏት አባንደንት ነገሮች ሀው ካን ዩ ትራንስፎርም ዩዚንግ ቴክ ነው ሀሳባችን እና አሏት ብለን ከምናስባቸው ነገሮች አንዱ ደግሞ አግሪካልቸር ነው። ከዛ በኋላ የሰው ኃይል ነው። ከዛ ደግሞ ናቹራል ቢዩቲ ነው። ከዛ ደግሞ
ዋተር ሪሶርስ አለ። ዋተር ሪሶርሱ ሞር ማኑዋል ነው ስራዎች በት አግሪካልቸራል ፓርት ላይ እና ሪሌትድ ቱ ቴክ ብዙ ነገር ይሰራል ብዬ አስባለሁ። ኤአይ ፓርቱ አሁን ሞር ወደዛም ፎከስ እያደረገ ነው። ግን አሳን ኢንሳይት ስራ ውስጥም በደንብ ስለነበረበት ዶክተር ሜቢ ከቴክ ሪሌትድ ቲንጎች ወደኋላ ቀርተናል ብሎ የሚያስባቸው ወይም ደግሞ ቴክን አፕላይ ብናደረግ እነዚህን ችግሮች ይቀርፋል ብሎ የሚያስባቸው ነገሮች ካሉ ወይም ደግሞ እነሱ የተቸገሩበት ፕሮቫይድ ማድረግ የምንችላቸው ነገሮች ካሉ እነሱን ጠቆም ቢያደረገን ብዬ ነው። በጣም አሪፍ አመሰግናለሁ ፍቅረ ማርያም። ዶክተር ተዋበ ለአንተ ነው። ዶክተር ተዋበ ጥያቄን የጠየቀህና ብትመልስለት። ቴንክ ዩ። እሺ አመሰግናለሁ። ጠጋ አድርጋት ስልክ። እሺ አሁን ያ አሁን ይሰማል። እሺ መልካም። እንጃ ያው እንግዲህ አሁን ቴክኖሎጂው እና አግሪካልቸሩ ገና በደንብ ስላልተገናኘ ክፍተቱ ይሄ ነው ብሎ ለመናገር ትንሽ ያስቸግራል። ሰፊ ክፍተቶች አሉ። አሁን ለምሳሌ እንደው ባለፈው የተወሰነ ስንሞክራቸውም ኔክስት እንገባበታለን ብለን ከምናስባቸው ነገሮች ውስጥ የስማርት ማርኬቲንግ በቃ ቴክኖሎጂ ሰፖርትድ ማርኬቲንግ ብለን የምናስበው ነው። እስቲ አሁን በአግሪካልቸሩ ላይ ሌላውን እንተውና አግሪካልቸሩ ላይ ኢትዮጵያ ከአፍሪካ እና ከዓለም ትልቅ የፕሮዳክት አላቸው ብለን ተብሎ የሚታሰቡ ፕሮዳክቶችን እዩዋቸው እና ኢንተርናሽናል ማርኬት ላይ ያላትን ሌቭል ደግሞ እዩት። አሁን ለምሳሌ ላይቭ ስቶክ፣ የቀንድ ከብቶች፣ የዶሮ፣ የማር ምርት፣ ቡና እነዚህ ጥሩ ምሳሌዎች ናቸው። እነዚህ ላይ ኢንተርናሽናሊ ያለን ምርት አሁን ይሄ ቢዮንድ ይሄ ምንድን ነው የምንለው አንዳንዴ ጉራ ልበለው፣ በቃ ሮንግ ቢሆንም ተርሞ ጉራ ልበለው አንዳንዴ እሱ ያጠቃናል። ምክንያቱም ካለን ካፓሲቲ አንጻር ይሄ ስለማይገባን ማለት ነው። አሁን ኮፊ ማርኬት ላይ ሪላቲቭሊ ጥሩ ነን፣ ግን ጥሩ የሆን ነው ከሌሎች ፕሮዳክቶቻችን አንጻር ነው እንጂ ከሌሎች ኮፊ ከሚያመርቱ ሀገሮች አንጻር አይደለም። በጣም የኢትዮጵያ ኮፊ ጥሩ ከሚባሉ ኮፊዎች ውስጥ አንዱ ነው። ማራችንን የምትወስዱ በዛ ሰዓት በዛ ልክ የሚብሎ ኤክስፖርታችን ኳሊቲው ሌሎቹን ስታንዳርድ የማሟላት እንትኑ ፕሮዲሰሩ አያውቀውም፣ ኢቨን ኤክስፖርተሩ አያውቀውም። እውነት ምነግራቸው ኤክስፖርተሮች ጋር የተወሰነ ሰርቻለሁ፣ በዚሁ በድርጅት ማለት ነው። ማውቃቸው ኤክስፖርተሮች አሉ፣ አያውቁትም። እውነት ለመናገር ሰሞን ይሄ ኮኔክሽን ላይ የሚሰሩ ሰዎች ሰፖርት ያደርጓቸዋል። በቃ ሊንኩን ብቻ የሆነ ፕሮዳክት መሄዱን ነው እንጂ ሰስቴኔብሊቲውን ቀጥሎ ይገዛኛል ወይ ይሄ ሰው ፕሮዳክቱን ኳሊቲውን አሟልቻለሁ ወይ የሚል እንትን የለም። ይሄ ላይ ደግሞ ቴክኖሎጂ ትልቅ ቫሊዩ አለው። ይሄ ስፔሲፊኬሽኖችን ማውጣት፣ ማርኬት ሊንክ መፍጠር፣ ገበሬው አንደርስታንድ የሚያደርጋቸውን ይሄ ወይ ለምን ብሮሸር ፕሪንት ማድረግ አይሆንም? ለምን ቮይሶችን እንትን ማድረግ አይሆንም? ቫሊዩ አለው እኮ ገበሬው ምርቱ በጥሩ ዋጋ እንዲሸጥለት ይፈልጋል። ሌላው ደግሞ አንዳንድ ፕሮዳክት አሁን ለምሳሌ ያለውበት አካባቢ ሌሎቻችሁ ሰርፕራይዝ ያደርጋል። ሙዝ በአስር ብር አምስት ፍሬ እንገዛለን፣ አራት ፍሬ፣ ሶስት ፍሬ። አዲስ አበባ ኪሎ ስንት ነው? ኪሎ ማለት 60 ብር ምናምን፣ 70 ብር አልተሳሳትኩ። ሌላ ከአዲስ አበባ ወጥታችሁ ደግሞ ደብረ ብርሃን የተወሰነ ጊዜ ነበርኩ። ደብረ ብርሃን ብትሄዱ የሚገርም ዋጋ ነው ያለው። የዚህን ያህል የፕራይስ ዲፍረንስ አለ። ኢትዮጵያ ውስጥ ያለንን ፕሮዳክት ሌላ የኢትዮጵያ ክፍል ላይ መጠቀም አልቻልንም። ሌላው ደግሞ የፕራይሱ ልዩነት ፕሮዲውሰሩ የሚሸጠው እንትን የሚሸጥበት ዋጋና መጨረሻ ላይ ከስተመሩ የሚገዛበት ዋጋ ጭራሽ የማይገናኝ። አሁንም ወደዚሁ ምሳሌ ልስጣችሁ። ይሄ የፍራፍሬ ፓፓያ አሁን ለምሳሌ እዚህ ገበሬው ጋር ሄዳችሁ ትልቁን በኪሎም አይገመትም፣ ትልቁን ራሱን ፓፓያውን ስንት ይላችኋል? የ10 ብር 15 ብር ይሏችኋል። ያ ማለት 5 ኪሎ ምናምን ነው።
አምስት ኪሎ አራት ኪሎ ተው ሁለት ኪሎም በሉት። ከዛ አዲስ አበባ ብትሄዱ ኪሎ 50 ብር ነው የሚሸጠው፣ 60 ብር ነው ምናምን ፓፓያ ያለ። ይሄ ምንድን ነው? በቃ የማርኬት ልዩነት ነው። መኪኖቹ ይዘው ይሄዳሉ። በትክክለኛ የት ጋ ማርኬት ምንድን ነው ፓፓያ እንደሚፈለግ የሆነ ቴክኖሎጂ ቢያሳያቸው፣ ማርኬት ሊንክ ቢኖር በቃ ኢሚዲየትሊ ታይም ቫሊዩ አለው አይደል? ዛሬ 3 ቀን እና ዛሬ ልዩነት አላቸው። ማርኬት ላይ በጣም ሰፊ ልዩነት አላቸው። እነዚህ ኦንታይም ይሄ በዛሬ ላይ ያለውን እንትን ፍሎ ቢያሳያቸው አሁን ትራንስፖርት ማድረጉ ምናምን ቀላል ነው። ሌላው ደግሞ አሁንም እዚሁ ቻሌንጅ ጋር የምጠቁማችሁ ምናል ለምሳላችሁ ፕሮዳክቶች፣ አሁን ለምሳሌ ሸዋሮቢት ብትሄዱ የሸዋሮቢት ፓፓያ የሸዋሮቢት ማንጎ ምናምን በጣም ፓፓያው 15 ቀን ምናምን ይቆያል። የዚህ አካባቢ ግን መሬቱ ትንሽ ነው፣ ትንሽ መሬት ነው ያለው። ገበሬ ተዋክቶ ተጋርሎ ነው መሬቷን የሚያገኛት እዛ። እዚህ ያለው ፓፓያ ደግሞ በ3 ቀኑ ይበላሻል። ያንን ፓፓያ ግን እዚህ አምጥተን ፕሮዲውስ ብናደርገው የሆነ የሆነ ነገር ነው ሞዲፊኬሽን የሚፈልገው እንትኑ ላይ። እነዚህ በቃ ቤስት የሚባሉ ፕሮዳክቶችን ገበሬ ያውቋቸው ፕሮዲውስ እንዲያደርጋቸው። ኢትዮጵያ ሁለቱም ዘሮቹ ኢትዮጵያ ውስጥ የሚመረቱ ናቸው፣ ግን ገበሬ አያውቅም። በቃ ፓፓያ መትከሉን ነው እንጂ ይሄ ፓፓያ ኳሊቲ አለው፣ ይሄ እንትን አለው። እዚህ ላይ ቴክኖሎጂ ትልቅ ቫሊዩ አለው። የምርም እንትኖቻችን አግሪካልቸር ላይም እንደዚሁ ኤክስፐርቶች መሰራት ይችላል፣ ዮዞች ላይ መሰራት ይችላል ብዬ ማስበው አንዱ አሁን ይሄኛው ይሄ ኳሊቲ ሲባል ብዙ ጊዜ ከውጭ የሚመጣ እቃ የሚመስለን አብዛኞቻችን። እኛ ሀገር ውስጥ በጣም ኳሊቲ የሆኑ ፕሮዳክቶች አሉ፣ ሌላ ቦታ የማይመረቱ በሆነ ወይ ትንሽ የስተዲ ብቻ ተሰርተው ሪፕሊኬት መደረግ የሚችሉ አሁን እኛ ለምሳሌ ባለፈው በስህተት ምንድን ነው ትንሽ ጥናት አድርገን ብዙ አክስሮናል፣ ግን የተወሰነ ያገኛቸው የሚገርሙ ፕሮዳክቶች አሉ። ሰፊ መሬት አለ፣ ግን እነዛ ፕሮዳክቶች እየተመረቱ አይደለም። የሆኑ ጠባብ የሆኑ መሬቶች ላይ ደግሞ ፕሮዳክቶቹ ይመረታሉ በስፋት። የሆነ ቦታ ፖፑሌሽን በውድ ዋጋ ያገኛቸዋል፣ ሌላው ግን አያገኛቸውም። ስለዚህ ማርኬት አንደኛው ዳይሬክት ሊመሰራት ይችላል ብዬ ማስበው ስታርቲንግ ፍሮም ቱዴይ ማርኬቲንግ ላይ ያለው እንትን ነው። ሌላው ደግሞ የአዌርነስ ክሬሽን ኢንፎርሜሽን ትሬኒንግ ቫሊዩ አለው። አዎ ትንሽ ጊዜ ይወስዳል። በነገራችን ላይ ዳይሬክት ይሰራል ሳይሆን ገበሬውን ቫሊዩን ላይረዳ ይችላል። አሰልጥነህ ምን ልበለ፣ ምክንያቱም ስልጠና ስሙ ጠፍቷል። አሁን ስልጠና ሲነሳ አንድ ላይ የሚነሳው አሁን እንትን ተብሎ ነው፣ ምንድን ነው አበል። ስልጠና ማለት አበል ነው ኢንተርፕሬቴሽኑ፣ ኢትዮጵያ ውስጥ እውቀት አይደለም። ያ ቻሌንጅ አለ፣ ግን ያንን ቻሌንጅ ስሩ ፕሮሰስ ማሸነፍ ይቻላል አይደል? አሁን ራይድ አዲስ አበባ ላይ ያለውን ቫሊዩ አይተዋላል፣ ፍቅረ ማርያም ታውቋለህ። እነዛ ያው ብዙ ጊዜ ወስዶበት ነው ራይድ ፎር ሹር እዚህ ስቴጅ ላይ የደረሰው። ያንን ስቴጅ ግን ወደ ገበሬውን ማምጣት ይቻላል። በቃ የሆነ እንትን ሁለቱንም ኮሚኒቲ ሰርቪስ ውስጥ ቢዝነስ እንደ ኮሚኒቲ ሰርቪስ ቢጀመር ቀስ እያለ ቢዝነስ ይሆናል። ማህበረሰቡ መቀበል ሲጀምረው ቢዝነስ ታደርገዋለህ። እንደዚህ አይነት እንትኖች አሉ። ሌላ እንግዲህ ቀስ ብዬ እንግዲህ ኢንዲኬት አደርጋለሁ። ኤኒዌይስ ማርኬቲንግ ላይ አንደኛ የፕሮዳክት ኳሊቲ ኢንፎርም አዌርነስ ክሪኤሽን፣ እነዛ ላይ ቫሊዩ አለው። ኢንፎርሜሽን መስጠት እዚህ ቦታ ይሄ ፕሮዳክት አለ፣ እዚህ ቦታ ይሄ እንትን አለ የሚለውን እንትን በቴክኖሎጂ በደንብ ሰፖርት ማድረግ ይቻላል። ወደፊት ደግሞ በጣም ሞር ሶፊስቲኬትድ ስንሆን ይሄ ኢቨን አንዳንዴ እኮ አሁን ለምሳሌ ገበሬው ማሽኖች እንዳሉ አያውቅም። ለምሳሌ ምርት መሰብሰብ የሚችል ማሽን እንዳለ አያውቅም። ትራክተር ማረስ ብቻ እንደሚሰራ ነው የሚያውቀው። ትራክተር ጥቅሙን ብታየው ግን 7-8 አይነት ጥቅም ይሰጣል። ሁሉንም በቃ የእርሻ ስራ ኦልሞስት አብዛኛውን ስራ መስራት ይችላል። የተወሰነ ትንሽ አክሰሰሪ ፓርቶች እየጨመርንለት ይህንን አያውቅም ግን ገበሬው። በቃ ሁለት ነገር ነው እኛም አሁን የሆነ ሲመጣልህ የሚመጣልህ ማረሻ ፓርቶች አሉት። ማረሻ፣ መከስከሻ፣ መስመር ማውጫ፣ ቦይ ማውጫ ምናምን። ሐኪም ነኝ በነገራችን ላይ ትንሽ በቆየሁት እንትን ነው የምናገረው። ይህንን ፓርቶች ግን መሬት ላይ የሚሰራው ሰው አያውቃቸውም። እና ኢቭን ትራክተር እነዚህ ነገሮች አሉት ብሎ አዌር ማድረግ ሞር ፕሮዳክቱን ኳሊቲ ፈረንጆች ኢንተርናሽናል ማርኬቱ የሚፈልገውን ነገር ፕሮዲውስ ለማድረግ ይጠቅማል። ፕላስ ደግሞ ያውን ቦረና ተርቦ ይሄን እዚህ ግርም ነው የሚለኝ፣ እዚህ አካባቢ ያልተሰራበት መሬት እያለ እዛ ቦረና ተርቧል ሲባል፣ አሁን ይቀጥላል በነገራችን ላይ ቀጥሎ የምንቀጣው በሱ ይመስለኛል።
ፕሮዳክሽን በጣም እየቀነሰ ስለሆነ ሀገር ውስጥ ያ ቫልዩ ያለው ቴክኖሎጂውን ሞር ለገበሬው ቅርብ ማድረግ ለነጋዴው ቅርብ ማድረግ ያ ነገር ቫልዩ ያለው ማለት ነው። እኔ እናንተ አንደርስታንድ በሚያደርግበት ወይ ሳይሆን ገበሬው አንደርስታንድ በሚያደርግበት ወይ ነጋዴው ነጋዴውን በነገራችን ላይ አብዛኛው ገንዘብ ያለው ሰው ከነዚህ ከሞደርን ኤዱኬሽን ራቅ ያለ ነውና ግን ያው ብር አለው ብር ደግሞ ትልቅ ቫልዩ አለው ይሄንን ሁላችንም መቀበል አለብን አይደል? እነዛ ሰዎች ብር አላቸው ግን ለቴክኖሎጂ አረቀ ከነገርካቸው አይቀበሉም ቶሎ ካልተቀበልኩ ካልተቀበሉ ደግሞ ማርኬቱን እነሱ ስለሆነ ያዙ ቶሎ የመግባት እድሉ ዝቅተኛ ነው። ቀስ በቀስ እነዚህ ሰዎች አንደርስታንድ በሚያረጉበት ወይ በቀላሉ ሊጠቀሙበት በሚችሉበት ወይ አሁን ለምሳሌ አብዛኛው ሰው ፌስቡክ ይጠቀማል፣ ቴሌግራም ይጠቀማል አይደል? ብዙ ምንም ገና ማንበብ መጻፍ ራሱ የማይችል ሰው ፌስቡክ ይጠቀማል በዚህ ሰዓት። እንደዛ አርገን ብናቀርብላቸው የመቀበል እድሉ ሰፊ ነው። ያ ደግሞ ለኛም ለአገሪቷም ለእንትኑም ይጠቅማል ብዬ አስባለሁ። አራዘምኩት መሰለኝ። እሺ ጨርሻለሁ። አሪፍ ነው፣ በጣም ደስ ይላል። እኔ ያው አሁንም ደግመዋለሁ የኔን የግብርና ሰርቲፊኬት ዲግሪውን ላስረክብ ዝግጁ ነኝ እና በጣም ደስ ይላል በእውነት። ብዙ ገባ ብለህ አይተኸዋል። ለእንደ ፍቅረ ማርያም አይነት ለሚያድጉ ወጣቶች ደግሞ እንዲህ አይነት ፕላትፎርም በጣም ጥሩ ስራ እየሰሩ ስላለ ኦልሬዲ ይሄ አይነት ኢንጌጅመንት እጅግ ነው የሚያስፈልጋችሁ እና ቴሌ ማርኬቲንግ ላይ የተባለው ብዙ አሁን እኔም ጋር ብዙ ሰዎች ይጠይቃሉ። በተለይ እንደዚህ በካሽ ክሮፕ ኤሪያ ውጪ አገር ኤክስፖርት የሚደረጉ ምርቶች አልፎ አልፎ ወደ ኢትዮጵያም ደግሞ አምጥተው መነገድ የሚፈልጉ ሰዎች ያናግሩኛል። ግን እንዴት የሚለው ላይ ብዙ ጊዜ ላይ ክሊር ከት እንትን የለንም እና በጣም አሪፍ ነው። አይ ሆፕ ፍቅረ ማርያም በደንብ ተመልሶልሃል ብዬ ገምታለሁ። ሌላ ጥያቄ ያላችሁ ሀሳብ አስተያየት ያላችሁ የምንነጋገረው ኢትዮጵያ ውስጥ ስለሚኖሩ የኢንቨስትመንት ኦፕሽኖች ነው እየተነጋገርን ያለ ነው። ዶክተር ተዋበ የራሱን ኤክስፒሪየንስ ጨምሮ በተለይ በደቡብ ምዕራቡ ኢትዮጵያ ክፍል ላይ እየተሰሩ ያሉ ስለ ሆፕ ኦፍ አፍሪካ ሼር ካምፓኒም ጠቅሶ ነግሮናል እና በጣም ደስ ይላል። እንዲህ አይነት ነገሮችን እንዳልኳችሁ ውይይት ይጀምራል፣ መተዋወቅ ይጀምራል። ቀስ በቀስ ከመተዋወቅ በኋላ ሰዎች ወደ አክሽን ይሄዳሉ እና የዚህ ውይይት ዓላማም ቀስ በቀስ አብረን የምንሰራበትን ነገሮች ፊገር አውት ለማድረግ ነው። በደንብ እንዲህ እንድትረዱኝ ወንድሜ ታደሰ ነጋሽ መቀጠል ይችላለህ። ክፈተው መነጋገሪያ ድምፅ መናገሪያህን ክፈተው። ሄሎ ታደሰ፣ እየሰማን አይደለም። ያ አሁን ይሰማል። እሺ፣ በጣም አመሰግናለሁ ፍቄ፣ እንዲሁም ዶክተር በጣም ደስ የሚል ኢኒሼቲቭ ነው ያነሳልን እና እጅግ በጣም የሚበረታታ ሀሳብ ነው። ስለዚህ እንደሚታወቀው እኛ ያው ችግሩንም እንደዚሁም ሀብቱንም የሰው ኃይልንም ሁሉንም አለን። አጠቃቀሙ ላይ ነው ያው እንደሚታወቀው ጋፑ ያለው እና ያለንን ነገሮች እንዴት እንጠቀማለን የሚለውን ደግሞ ፕራክቲካሊ ከተሰራ ነገር ብዙ የሚያስተምር ልምድ ነው። አንተም ፍቄም ስጠይቅ እንደነበረው በአግሪካልቸራል በፎረስትሪ ሌሎቹ ምን አለ በሚለው እርስ በርስ አትሊስት ያልተሰራም ቢሆን እንደ ሀሳብ ቢሰራ የሚለውን ነገሮች ለማንሳት ነው። በዚሁም ዶክተርንም አንዳንድ ኢንፎርሜሽን ከእይታውም ከልምዱም ያገኘውን ለመጠየቅ ነው። ለምሳሌ የሚታወቀው ገሜ እንደ ኢሰንስ ይሄ ብዙ ጊዜ አገራችን ይኖራል፣ ግን አግሮ ፕሮሰሲንግ ላይ ጋፖች አለ። ለምሳሌ በቦረና አካባቢ ያለው ገሜ እንደ ኢሰንስ ላይ እንደ ትራዲሽናሊ ሰዎች ኮሌክት ያደርጋሉ፣ ከዛ ገዢ የለም። ያን ኤክስፖርትም የሚደረግበት አጋጣሚዎች የለም። ስለዚህ እዛው በተሰበሰበ አንዳንዴ ይጠፋል፣ አንዳንዴ ደግሞ ፕሮዳክቱ እያለ
ያ ሊንኩ አግሪካልቸራል ቫሊዩ ቼንም የለውም። ፕላስ የገበያ ጋር ያለው ነገሮች እጥረት በመኖሩ ያ ነገሮች አሉ። በሜዲሲናል ፕላንትም ብንወስድ ይሄንኑ ተመሳሳይ ሀሳብ ነው። እንደሚታወቀው ብዙዎች የፋይቶኬሚካል የሌሎች ዛሬ የምንጠቀመው ኮስሞቲክሶች፣ ሄርባል ሜዲሲኖች ከነዚህ ሮ ፕሮዳክት ነው የሚመጣው እና ያለነውም ፕላንቶች ምን አይል አግሮ ፕሮሰስ ውስጥ ገብቶ ፕራክቲካሊ ይጠቀማሉ የሚለው በቅርብ ትንሽ የሰማሁት ምን አይል እውነት እንደሆነ ባላቅም ኢቲኬር ኢትዮጵያ ውስጥ የሚዘጋጁ ነገሮች ፕሮሞት ያደርጋል። ፎርሹር ምን አይል እውነት እንደሆነ እንዴት እንደሆነ አላቆም ብዙ መናገር አልችልም። ግን ምን ለማለት ነው በሀገራችንም ካለው ሪሶርስ ወደ ቴክኖሎጂውንም እድሎቹንም ተጠቅመን እንዴት መስራት እንችላለን። ለዚህ ደግሞ እንደሚታወቀው የሰው ኃይሉ አለ፣ በየዲሲፕሊኑ የተማሩ አሉ። ግን እንደዚህ አይነት ሊንክ አሁን በየስ ኢትዮጵያ የተፈጠረው ትልቅ እድል ነው። ብዙ ዓለም ላይ ያለነው ሰዎች በአንድ ሊንክ እንድንተዋወቅ እያደረገን ነው። በዙሪያችን ያለውን ነገሮች በግለሰብ እንደምናይ እርግጠኛ ነኝ። ማንም ጋር ሀሳብ ይኖራል፣ ግን ብቻውን ሲያቅተው ወይ ሀሳቡን ሰፕረስድ ሆኖ በዛው ይቀራል ወይ ደግሞ አቀማቶ ለዛ አይነት ነገር ይኖራል። እኔም በፎረስት አካባቢ ያለው እና ሌሎች ቅድም ባነሳው ሀሳቦች ላይ ሀሳብ አለኝ። እድሎቹ ከተፈጠሩ ደግሞ አብሮ ለመስራት እና ኮፕሬሽኑን ለመፍጠር ዝግጁ ነኝ። ይህንን ሀሳብ ለማቅረብ ነው። አመሰግናለሁ። ቴንክ ዩ ወንድሜ ታዴ። ታዴት ነበር ያለኸው? ጀርመን ነኝ አሁን። ኦኬ፣ ምንድን ነው ሞያ? አግሪካልቸር ምንድን ነው የነበረ? ዘነጋሁት። ፎረስተሪ ነኝ፣ አሲስታንት ሪሰርቸር ነኝ በስራው። አሁን ባለፈው እንዳነሳው በፎረስተሪ ዙሪያ ሌሎችም አሁን እየሰራሁት ያለሁት ቴስቲሴን በፋይቶኬሚካል ኮንስቲቱንት ሜዲሲናል ፕላንት ውስጥ ያለውን ፋይቶኬሚካል እያየሁት ነው በላብራቶሪ። ቃል ኪዳንን አይታታል? እቺ ዩኒቨርሲቲ ከአርባ ምንጭ ዩኒቨርሲቲ ፒኤችዲ ተማሪ አለች። ያ አንተ ፖስት ያደረግከውን አይቼ ኮንታክት አድርጌ ያለው ኢትሮቦቶኒ ጋር የሚገናኘውን በጣም አሪፍ እየተጻጻፍን ነው። ስለዚህ በጣም አመሰግናለሁ። ያው በዛ ዙሪያ ያለው ነው እየቀጠል ነው። አሪፍ ተጋገዙ፣ በጣም ደስ ይላል። እሷ ቆንጆ ከአንተ ጋር የሚያያዝ ስራ የሰራች ስለሆነ አንተም ልታግዛ ትችላለህ፣ እሷም ታግዛለች። በጣም አሪፍ ደስ ይላል። እንግዲህ ያ ፎር ሹር የፎረስትሪ ሴክተር ብዙ ብዙ የጣውላ ምርትም ከውጭ ይገባል ሲባል ሰማለሁ እና እሱም አንድ ብዙ ጊዜ ያላስተዋል ነው ግን ኢንቨስትመንት ሊሰራበት የሚችል ኤሪያ እንደሆነ በቅርብ ጊዜ ተረድቻለሁ። እና እዛ አካባቢ የሚሰሩ ኢንቨስተሮችን ታውቃለህ? ኢትዮጵያ ውስጥ ግን ፎረስትሪ ላይ ኢንቨስት የሚያደርጓሉ እንዴ በግል ሴክተር? ለምሳሌ እኔ መጀመሪያ እንደተመረኩት የሰራሁት ግል አይባልም፣ ግን ኢንተርፕራይዝ ነው። ኦሮሚያ ፎረስት ኢንተርፕራይዝ አለ። ለምሳሌ በውድ ፕሮሰሲንግ ላይ አለ። በየዞኑ ብራንች አለው። እሱ ፕላንቴሽን ያደርጋል፣ ከዛ ሃርቨስት ያደርጋል፣ ወደ ጣውላ እየቀየረ እንደዛ የሚሸጥ አለ። ሌላ ደግሞ አንዳንድ እነሱ ስር በቀርካ ዙሪያ እሱንም ብዙ አላየሁትም፣ ሜቢ ሊኖር ይችላል። ኢንባር የሚባል ኢንተርናሽናል ባምቡ ላይ የሚሰሩ ሊኖሩ ይችላሉ። ግን አንዳንድ ቦታ ላይ በትንሹ በማይክሮ የተደራጁ ልጆች አሉ። ለምሳሌ ከትንንሽ ዲዛይኖች የሚሰራው እና እንደ ፈርኒቸር ፓርት የሚመስሉ ነገሮች የሚሰሩ አሉ። ግን ያን ያክል የሰፋና እድሉም ብዙ አይደለም የተሰራበት ብዬ ገምታለሁ። በጣም አሪፍ፣ አመሰግናለሁ ወንድሜ፣ በርታ። ሌላ ሀሳብ አስተያየት ያላችሁ ኢትዮጵያ ነት? በጣም ሶሪ ይቅርታ፣ ዘጋውብህ፣ ክፈተው።
ኢትዮጵያ ያሉ ወንድሞቼ እንግዲህ ቡና ጠጥታችሁ ምናምን ነቃ ያላችሁ ትኖሩ ይሆናል። አንዳንዶቻችሁ እንቅልፋችሁ እየመጣ እንደሆነ ይታየኛል። ና ጓሄድ ታዲ ይቅርታ ዘጋ። ሀሳብም እንደ ጥያቄም ነው እና ዶክተር ከልምዱ መንጻር ሜይ ቢ ወጥቶ ካልሆነ ወጥቷል ዶክተር ተዋበ። ኦኬ እሺ፣ እንደ ሀሳብ ቅድም አንተም ስትጠይቅ እንደነበረው ምን ይሰራል የምለው ኖርማሊ፣ እውነት ለመናገር ይሄ ሀሳብ በውስጣችን አለ። አንተ ደግሞ በቃ ከግለሰብም እንዳጠቃላይ ስታመጣ በጣም እጅግ ደስ የሚል ነው እና ቅድም ላነሳ የፈለኩት ሀሳቦች ላይ እንዴት ቢሰራ መሰራት የሚቻለው ነገሮች ነው። ግን አንድ ሰው ላይቻል ስለሚችል እንደዚህ አይነት ሀሳብ ካለው ሰዎች ጋር ደግሞ እድሎቹ ቢፈጠር የተሻለ ነው። ፕላስ አንተም ለምሳሌ በአግሪካልቸራል ዙሪያ ስታነሳ የነበረው እንደ ሀሳብ ይኖራል። እውነት ለመናገር እኔም ጀስት እንደዚሁ የምታየዋለ። ለምሳሌ ሪሰርች ከመስራት በፊት እንደምታውቀው ፕሮብሌሞቹን ታየዋለ። ለምንድን ነው የምለው ነገሮች ቅድመ ሁኔታዎች ስለሆኑ ያው ይታወቃል። እና ብዙ ነገር አለ እንደምታውቀው። ለምሳሌ አሁን እንደ ሀገር እየተቸገርንበት ያለ ነው፣ የማዳበሪያ እጥረት አለ። ለዚህ ደግሞ ከቬርሚ ኮምፖስት የሚሰሩ አሉ፣ ሎካል ተጠቅሞ የሚሰሩ አሉ። ሌሎች በባዮቻር ላይ የሚሰሩ ይህንን ሊያግዙን የሚችሉ ሰዎች ሊኖሩ ይችላሉ እና ብቻ በአጠቃላይ ጋፖቹ ይኖራሉ። በዛ ጋፕ ደግሞ ያለነውን ልምድም ተጠቅመን ቢሆን ከዛ ኢንቨስተሮቹንም እየጋበዘን ትልቅ ኮኦፕሬሽን መፈጠር ይቻላል ብዬ ነው የምገምተው። ለምሳሌ ቅድም ላነሳ ያሰብኩ ሁለቱ ነገሮች በጋሜንደ ኢሰንስ ላይ ብዙ አልተሰራም። እንዳልኩ በጣም ደግሞ ሊሰራበት የሚቻለው ሪሶርሱ አለን። በዚህ ሀሳብ ሌላም ሰዎች ኦዲየንሶቹም የሚኖራቸው ሰውም ቢሆን ሪኮመንድ ማድረግ ይችላሉ። እንዲሁም ደግሞ አጠቃላይ ሶሪ ላሳጥር፣ አጠቃላይ በሚኖረን አሁን በተባለው ሀሳቦች ላይ ያለነው ሀሳብ ብናቀርብና እንደዚሁ ሌሎቹም እርስ በርስ የሆነ እንደ ከዚህ የተሻለ ፕላትፎርም ወይ ደግሞ እርስ በእርስ የሚያገናኝ ነገርም ቢኖር በጣም ጥሩ ነው ብዬ ገምታለሁ። ልክ አንተ እንዳደረግከው ሪኮመንዴሽን ሌሎቹም እንደዛ ሊደረግ ሀሳብ ነው ኖርማሊ። እና አመሰግናለሁ። ቴንክ ዩ ወንድሜ። እንደ ኤስ ኢትዮጵያ እንግዲህ ምናልባት ባለፈው በነበረው ሴሽን ሰምታችሁ ከሆነ የኤስ ኢትዮጵያ የኔክስት ፌዛችን የሚሆነው የማህበራዊ የበጎ አድራጎት ስራው እንዳለ ሆኖ አንድ ኔክስት ስቴፕ በእኛ እንደ ስትራቴጂያችን በኩል የምንሰራው የኢንቨስትመንት ሴክተር ላይ መግባት ነው። ሌላ ሲስተር ኦርጋናይዜሽን ተከፍቶ አንደኛ የበጎ አድራጎቱን ስራ የሚደግፍ፣ ሁለተኛ ነገር ደግሞ ለወጣቶችም ስራ መፍጠር ለማሳየት። ይሄኛው የበጎ አድራጎት ስራው በቀጥታ ኢንከም ጀነሬት ስለማያደርግ ስቲል ስራ ፈጠራን ሙሉ በሙሉ አያሳይም። ስቲል ስራ ነው፣ ይህን ስራ መስራት ይችላሉ። ነገር ግን በተለይ ሰርቶ ኢኮኖሚ ጀነሬት ለማድረግ ደግሞ ስለማያስችል የስ ኢትዮጵያ የራሳችን የኢንቨስትመንት እቅዶች አሉ። ለዚህ ነው ለምሳሌ ዶክተር ተዋበ ቅድም ሲያቀርብ ኢንተረስትድ የሆንኩት። የጻፍን ያለናቸው እቅዶች የኢንቨስትመንት እቅዶች አሉ እና በተለይ ከስልጠና ጋር ላይን የምናደርግበት ነው። የኛ ትንሽ ለየት የሚለው የስ ኢትዮጵያ የኢንቨስትመንት እና የቢዝነስ ጀኔሬሽን ስራዎቻችን በሙሉ ለወጣቶች እና በሰዎች ባሉበት አካባቢ ከሚሰሩ ስራዎች እንዲማሩ ሞር ኦፍ ትሬኒንግን ታርጌት አድርጎ የሚሰሩ ኢንቨስትመንት ስራዎች አሉ። ለዚህ ደግሞ የተወሰኑ የኢትዮጵያ ክፍሎችን ታርጌት እያደረግን ያለ ነው። ይሄ ታውቃላችሁ፣ አዲስ አበባ አካባቢ ምን ያህል መጨናነቅ እንዳለ፣ ምን ያህል መገፋፋት እንዳለ። ነገር ግን ያላየነው ደግሞ ዳር ዳር አካባቢ ያለው የኢትዮጵያ ክፍሎች ላይ በጣም ብዙ ዳገት ሸንተረሩ መሬቱ ብዙ የሚሰራበት እንዳለ ምንደው በትንሹ ባየሁት እንኳን ከመጣሁበት አካባቢ የማውቀው አለና እንግዲህ ያው መቼም ይሄን ከእርስ በርስ ከሚያባላ እንትን
ወጥተን ወደ መተባበር በምንመጣ ታይም እኛ በትክክል ስራ ብንሰራ ሌላ ሰው አይደለም የኛን ህዝብ የኛን ወጣት ወደ ሌላ ሀገር መላክ ከሌላ ሀገር ሰው የምንፈልግበት ደረጃ እንደምንደርስ ነው ምን ይሰማኝ። ምክንያቱም ህዝቡ ብዙ ነው፣ 120 ሚሊዮን ህዝብ ማለት ቀላል አይደለም። እና 5 ሚሊዮን አካባቢ ህዝብ ያላቸው የአውሮፓ ሀገራት ምን ያህል ኢነርጂ እንትን ኢኮኖሚ እንደሚያንቀሳቅሱ አይተናል። ህዝብ ላይ ኢንቨስት ከተደረገ ለምሳሌ ዴንማርክ አማውቃት በጣም ትንሽ 5 ሚሊዮን ህዝብ ያላት ሀገር ናት። ለኢትዮጵያ እንደምታበድር አውቃለሁ እኔ እና አይቻለሁ እዛ የተማርኩት ምናምን። እንግዲህ 5 ሚሊዮን ህዝብ እንደዛ ያንን ሁሉ ኢኮኖሚ ቢወልድ ማድረግ ከቻለ ይህ 120 ህዝብ ያለው ሀገር የት ሊደርስ እንደሚችል ይታወቃል። እና እንግዲህ በጣም ብልጥ ስንሆን ዋይስ ስንሆን እኛ እነኚህ አይነት የሚያስተባብሩን ኤሪያዎች ላይ የበለጠ እናተኩራለን። ቬሪ ሹር ያው ከሁሉም ነገር እንማራለን ብዬ አምናለሁ እየተማርንም ስለሆነ እና በእኔ በኩል ከኢስ ኢትዮጵያ በኩል ወንድሜ ታደሰ በእርግጠኝነት ስራ አለ። እነ ዶክተር ተዋበም አስቡን፣ አስተውሉ፣ አብረን እንሰራለን፣ ተሰልፈናል። ሌሎቻችሁ እየሰማችሁ ያላችሁት ሀብታሙ፣ ዶክተር አበበ፣ ታደሰ፣ መልካሙ፣ ሜሮን፣ ናትናኤል፣ መታገስ፣ ፍቅረ ማርያም፣ በሪሳ፣ አየለ፣ መስከረም፣ ሴፉዋን እና ያ ብዙዎቻችሁን አውቃቸዋለሁ። ማላውቃችሁ ሰዎች አላችሁ እዚህ ቤት ውስጥ ያልተዋወቅን። ሜሮንን አልተዋወቅኩም፣ ናትናኤልን አልተዋወቅኩም፣ መታገስ አሁን ጓደኛ ሆነናል አልተዋወቅኩም። ሴፉዋን መታወቂን እርግጠኛ አይደለሁም፣ አንተንም የታወቅኩ አይመስለኝም። እና መስከረምንም አልተዋወቅኩም። እና ብንተዋወቅ አሪፍ ነው። ሌሎቹም ቢያውቋችሁ ያው የኔትወርኪንግ ነው ይሄ ሴሽን በዋናነት እንድንተዋወቅ አብረን እንድንሰራ ማምን ይሰራል የሚለውንም እንድናውቅ ነው። እና እንደው በቀረችው ጊዜ እጅ አውጥታችሁ እንደው ስማችሁን እና ያላችሁበትን እንደኔ አይናፋር ብትሆኑ ችግር አይደለም፣ እኔም አይናፋር ነኝ። እና ያው የኑሮ ሁኔታ ሆኖ ነው ወረኛ ሆኜ የቀረሁት። እና ሜሮን መቀጠል ትችያለሽ። ሰላም፣ እንዴት አመሻችሁ? ደህና ነሽ ወይ? እንደምን ነሽ? ያው በእንቅልፍ ሰዓት ረብሸናል፣ ይቅርታ ይደረግልን። ጎረቤት ላይ አስፈቅጂና። አይ ጥሩ እንትን ነው። ሜሮን በላይነህ እባላለሁ። እንዳጋጣሚ ነው ጆይን ያረኳችሁና፣ ግን በጣም ደስ የሚል አጋጣሚ ነው የሆነልኝ። እኔ ፕራይቬት ፋርምም ሰርቻለሁ፣ ኤንጂኦም ሰርቻለሁ። ከዛ ደግሞ የግሌ መስራት አለብኝ። ኢንተርፕሪነርሺፕ ስናስተምር መጀመሪያ ኢንተርፕሪነር መሆን አለብን ብዬ ሞካክሬ ነበር ቢዝነሶችን እና ብዙም እንትን አላልኩም። ግን በአሁኑ ስቴጅ ላይ ያለሁት መሀል ላይ ድምፅሽ ሄዷል ኮኔክሽኑ መሰለኝ። ቢዝነስ መስራት እንዳለብኝ፣ ያ ቢዝነስ ግን ለሴቶችና ሄሎ፣ ያ ኮኔክሽን ችግር ነው። ሁንዳ ፉድ ኤን ቤቨሬጅ ዲስትሪቢሽን ፔርልስ የሚል እንትን ይታየኛል። ጀነራል ማኔጀር ሁንዳ ፉድ ኤን ዲስትሪቢሽን ማን ነው? ቤቨሬጅ ፉድ ኤን ቤቨሬጅ ዲስትሪቢሽን አደ እንትን ነው። ሜሮን ወጥተሻል፣ መልሰሽ ጆይን አድርጊ። ኮኔክሽኑ ይመስለኛል ተመልሰሽ እንጂ ብታዋጅ ወይ ብትገቢ ቀጥ ቀጥ አሁን የሰማሁሽ ነው። ሰምታችሁኛል? ትንሽ መሀል ላይ ተቋረጠ። ላይክ አሁን ያለሁበት ብለሽ ነው የቆመው። ኦኬ፣ አሁን ያለሁበት ልክ ቅድም ሲነሳ የነበረው አይነት ነው። ያ ኔትወርኩ ነው እየገባ እየወጣ ያለው። እና ይሄ ምን እዚህ ፕላትፎርም ላይ እየተነሳ ያለው አይዲያ ጥሩ አይዲያ ነው። እና የላይፍ ድሪሜ ወይም መሄድ አለብኝ ማድረግ አለብኝ ወደሚለው ሊድ የሚያደርገኝ ነው። እና ጥሩ አጋጣሚ ሆኖ አግኝቼዋለሁ። አመሰግናለሁ።
ያው መሀል ላይም ተቋርጦብን ነበረ። ያው አብረሽን ትሰሪያለሽ፣ የኢንቨስትመንቱ ገበያ እንደኔው አንቺንም እያጓጓሽ እንዳለ እስቲ ቢዝነስ እኔም ሰርቼ ሊያው ከማስ መምህር ነሽ እንዴ? በሙያሽ አስተማሪ አይ ነሽ? መምህር አይደለሁም። ሆርቲካልቸር በፊልዴ ሆርቲካልቸሪስት ዘን ኳሊቲ ኤንድ ፕሮዳክቲቪቲ ማኔጅመንት ኤክስፐርት ባለሙያ ነኝ። ፋርመር አግሪ ፕራይቬት ፋርምም ሰርቻለሁ፣ ኤንጂኦ ውስጥም ሰርቻለሁ፣ የራሴ የግል ቢዝነሶቹንም ሞካክሬያለሁ። ናይስ ኢት በአሁኑ ጊዜ ደግሞ የአግሮ ፕሮሰሲንግ አስፔክት ላይ መስራት እፈልጋለሁ። አሪፍ። ስለዚህ ዶክተር ተዋበ ሌላ እና ያ ቢዝነስ ግን የጠበቅሽ ነበረ ማለት ነው? ሴቶችን የሚያግዝ ናይስ፣ አሪፍ ነው። ሴቶችና ልጆቻቸውን የሚያግዝ አይነት ቢዝነስ መስራት እፈልጋለሁ፣ ወይ ከፕሮፊቱ ወይም ደግሞ የስራው አካል ሆነው ታግዘው እንትን የሚሉበትን አይነት ቻሪቲ ዘን ቢዝነስም ግን ኢንካም ጀነሬት የሚያደርግ ካረገው ደግሞ ት ነው የምፈልገው። በጣም አሪፍ። ለብቻሽ አይደለሽም አለን አብረንሽ፣ እና አትጥፊ አንቺ እዚህ ፎረም ላይ ቅዳሜ ቅዳሜ 11 ሰዓት እንደዚሁ ደግሞ አልፎ አልፎ በእንዲህ አይነት ዛሬ እንኳን ስራ ስለነበረኝ ቢዚ ስለሆንኩ ነው ከማድረግ አልቻልኩት ቀደም ብዬ እና ውይይቶች ይኖራሉ። አትጥፊ። ቴሌግራም ላይም የስ ኢትዮጵያ ቴሌግራም ግሩፕ ላይ ብዙ ጊዜ ሼር አደርጋለሁ እዛ እና ስላገኘንሽ ደስ ብሎኛል። ሜሮን እኔም አመሰግናለሁ። ከጆይን አደርጋለሁ ቴሌግራም ግሩፕ ነው። አሪፍ። እግዚአብሔር ይስጥልኝ። አሉ እድሎች አሉ፣ ብዙ እየመጡ ያሉ እድሎች አሉ እና አትጥፊ። እሺ፣ ሌላ ዶክተር አበበ መቀጠል ትችላለህ። በጣም አመሰግናለሁኝ። እኔ ዶክተር አበበ እባላለሁኝ። በተደጋጋሚ ኖቲፊኬሽን እየመጣልኝ ነበረ ላይቭ ስትሆን፣ ነገር ግን ከሰዓቶች አለመመቻቸት ገብቼ አላውቅም እስከ ዛሬ። ለመጀመሪያ ጊዜ ነው ዛሬ ጆይን ያደረግኩት እና ውይይቱ በጣም ደስ የሚል ነው። እኔ በሙያ የሐኪም ነኝ እንደ ባክግራውንድ። ከዛ ቀጥሎ ግን በሌሎች ኤሪያዎችም ላይ የትምህርት ዝግጅቶች አሉኝ። በስራ ምሰራው በአጠቃላይ አሁን በእናቶችና ህፃናት ዙሪያ፣ በወጣቶች ዙሪያ በአድቫይዘርነት ምሰራለሁኝ ከጤና ጥበቃ ሚኒስቴርም ጋር በቅርበት በመስራት ላይ ነው ያለሁት፣ እንደ አድቫይዘር ሆኜ ማለት ነው። ከዛ ውጭ በሂውማኒታሪያን ኤሪያዎች ላይ በሌሎች በሎካል እና በኢንተርናሽናል ኤንጂኦዎች አካባቢ በዘም ያለ ልምድ ነው ያለኝ። በጥቅሉ በግል ተቋምም ከአሁን በፊትም በራሴ ትንሽ ነገር ሰርቼ አውቃለሁኝ። ከረንትሊም እንደ አድቫይዘር ሆኜ ሚኒስትሪ ላይ ብሰራም ጅምር የሆነ ይሄ በኮንሰልታንሲ እና ትሬኒንግ ኤሪያ ላይ በተለይ ሄልዝ እና ሪሌትድ በሆኑ ማህበራዊ ጉዳዮች ላይ ኮንሰልታንሲ ኤሪያዎች ላይ የጀማመርኳቸው ነገሮች አሉ። ገና ጅምር እና አነስ ያሉ ሆነው ግን ሊሰፋ የሚችል ነገር ነው። በጥቅሉ ኢትዮጵያ ውስጥ ይሄ በጤና ዙሪያ ላይ ያለው ነገር ብዙ ያልተሰራበት ነው። ተሰራ እንኳን ከተባለ አንደኛ በዋናነት የሚሰራው መንግስት ነው። ከመንግስት ቀጥሎ ያሉት በግል የሚሰሩት ድርጅቶችም በጣም ትልልቅ በሆኑት ከተማዎች አዲስ አበባን ጨምሮ በሌሎች የክልል ዋና ዋና ከተማዎች ደረጃ ነው እንጂ እንደው ወደ ዞን ወረድ ቢባል ወደ ወረዳ ወረድ ቢባል በግል ደረጃ በሆስፒታል በክሊኒኮች ላይ ብዙ ትልልቅ የሚባል ነገር እየተሰራበት አይደለም። ከጤና ጋር ተያይዞ በጣም ብዙ ነገሮች እንዳሉ እኔ ይታየኛል። ብዙ ነገሮች የጤና ግብአቶች ከውጭ ነው የሚመጡት። ከመድኃኒቶች ጀምሮ ነው፣ ከተራ ግሉኮስ ጀምሮ። ግሉኮስ ውሃ ነው፣ የተወሰነ ነገር ተጨምሮበት የሚዘጋጅ ነገር ነው። በቃ የፓኪንግ እና የተለያየ ስራ ካልሆነ በስተቀር ምናልባት ኢኒሻል ካፒታላቸው ትልልቅ ሊሆን ይችላል። ግን ከዛ በኋላ ከጠቀሜታም አንጻር ከፍላጎታቸውም አንጻር ሁሉ ነገር ከውጭ ኢምፖርት ተደርጎ ዲስትሪቢዩት ተደርጎ የሚሰሩ ነገሮች ናቸው እና ከትናንሽ ነገሮች ጀምሮ በጣም በሰፊው ሊሰራ ይችላል። እንዳልኳቸው በኮንሰልታንሲውም በትሬኒንጉም በካፓሲቲ ቢልዲንግ ዙሪያም
ያና ማህበራዊ ጉዳዮች ላይ በጣም በሰፊው መስራት የሚቻልበት እድል ስላለ እኔ ፐርሰናሊ እንደዚህ ለመስራት በጣም ዝግጁ ነኝ። አብረን ልንሰራ የምንችልባቸው ድሎች ይኖራሉ። ስለዚህ ስለነበረን ጊዜ በጣም አመሰግናለሁኝ። በቀጣይም እናንተ ጋር ኮኔክት አድርጌ መቆየት እፈልጋለሁኝ እና በእነዚህ ዙሪያዎች ላይ በሰፊው እናወራለን በቀጣይ ጊዜም ያስባለሁኝ። አመሰግናለሁ። በጣም አሪፍ። እግዚአብሔር ይስጥልን ወንድሜ ዶክተር አበበ። እነ ዶክተር መሲን ታውቃቸዋል ለማለት ነው። እዛ ጤና ሚኒስቴር ዶክተር መሰረት ዘላለም አዎ፣ ከኔ ጋ በጣም አንድ ስልጠና ላይ የ15 ቀን ስልጠና አብረን ሰልጥነን ከዛ በቃ ቤተሰብ ሆነን ነው የተለያየ ነው። እና ስለ ወልፍ ቲም ነበረ የምንባለው። እና ካገኛት የቀበሮ ግሩፕ የነበራችሁት ከማጋ ነው በላት እና አስታውሳታለሁኝ። የተከበሩ ዶክተር መሰረት ዘላለም የህዝብ ተወካዮች ምክር ቤት አባልም ጭምር ናቸው። የእናቶችና ህጻናትና የወጣቶች በጤና ሚኒስቴር ሊድ ኤግዚኪዩቲቭ ኦፊሰር ናቸው በአሁኑ ሰዓት። እንደገናም ደግሞ ለእኔ አለቃዬ ናቸው። ዋው በጣም አሪፍ፣ በጣም ደስ ይላል በእውነት። እና ሰላምታ አስተላልፍልኝ። እና ይሄ የእኛ ፕላትፎርም አንዱ አላማው ያው ወጣቶች እንደምታውቀው ስራ ሲፈልጉ ስራ የሚፈጥር ሰው ከሌለ ስራ መቀጠር ከባድ ነው። እና በተለይ እንደዚህ የኢንቨስትመንት ማርኬቱ ላይ ብዙ ጊዜ ኢትዮጵያውያን ያው ከሞኝ ደጅ ሞፈር ነው እየሆነብን ያለው። እኛ በሀገራችን ላይ በአግባቡ እየሰራን አይደለም። ትልልቁም ቢዝነሶች የሚሰሩት የእኛ ያልሆኑ ሰዎች ናቸው። እና ሰዎች ይስሩ፣ ምንም ችግር የለውም ግን እኛም ደግሞ የበይ ተመልካች መሆን የለብንም ነው። እና በዛ ማይንድ ሴት ነው ይሄ ውይይት የሚደረገው። ያው አዘ ኤንድ ኦፍ ዘ ዴት ከመተዋወቅ በኋላ አብሮ ወደ መስራት እንሄዳለን የሚል ቅርን ያለን። እና ለምሳሌ ዶክተር ተዋበ በጣም አሪፍ እንትን ሲያቀርብ ሰምተው ይሆናል። እና እንዲህ አይነት ለገብ የሆኑ ኢትዮጵያውያን የሚሰሩትን ቢያንስ በሞራል በርቱ ብለው ማበረታታት ብንችል ማገዝ እና በሙያችን ኮንትሪቢዩት ማድረግ የቢዝነሳቸው እንትን መሆን አጋር መሆንም ያስፈልጋል። እና እንግዲህ በተለይ ጤናውም ሴክተር ይታወቃል። ቅድምም እንደተባለው ሁሉ ነገር አዲስ አበባ አካባቢ ነው ያለው። አዲስ አበባ እየራቅን ስንሄድ ማህበረሰባችን ያው የተማረ ልጅ የሌለው ይመስል ያው ታውቃላችሁ ያለውን እንትን። እና ከኔና ከእናንተ ብዙ ይጠበቃል ታንክስ ቴክኖሎጂ። ዛሬ ደግሞ እኔ አሜሪካ ሆኜ ወንድማችን ታገሰ ጀርመን ነው ያለው። ሌሎችም እንደዚሁ ከተለያየ የኢትዮጵያ ክፍል ሆናችሁ እንደ አንድ ቤተሰብ ነው ቤት ውስጥ ቁጭ ብለን አክቹዋሊ ፕራክቲካሊ ሳሎን ነው ያለ ነው አብረን ማለት ነው። ሶፋ ላይ ነው ቁጭ ብለን ያለ ነው። እና በዚህ ቅርበት ያቀራረበን ቴክኖሎጂ ይሄን ደግሞ መጠቀም ከኔና ከእናንተ ይጠበቃል። እና አንተንም ስላገኘን ያሁን አንተ እያልኩ ነው መጠራው፣ ይቅርታ አድርግልኝ። መሲንም መሲ ነው ምላት ላይ ስልጠናው እንደዛ ስላረገን ነው። እና በጣም ስላቀራረበን ፎር ሹር አብረን የምንሰራበት አጋጣሚ አለ። አብሮነት ይቀጥል። ቅዳሜ 11 ሰዓት ነው እንገናኘው፣ ቋሚ ፕሮግራማችን ማለት ነው። ይህ በኢትዮጵያ ሰዓት 11 ሰዓት ነው። ዛሬ ይሄ አውት ኦፍ ስኬጁል ነው። እሺ ብሎ እንደው አንዳንዴ እንደዚህ ማናገኛቸው ቅዳሜ ቀን ማናገኛቸውን ሰዎች ደግሞ በዚህ አጋጣሚ ስለምናገኝ ነው። እና በድጋሚ አመሰግናለሁ። እና በተለይ ዶክተር ተዋባ አለ ዶክተር ሚፍታ አለ አዲስ አበባ ቆንጆ ስራ እየሰራ ያለ ላልተወለዱ ህጻናት መብት የሚሰራ አንድ ሐኪም አግኝቻለሁ። ዶክተር ዳንኤል የሚባል የተለያዩ የኢትዮጵያ ክፍሎች ውስጥ የሽንት ቤት ምናምን እንደዚህ ትምህርት ቤቶች የሚቆፍር ልጅ አግኝቼ ትምህርት ቤት የሚገነባ ልጅ አግኝቻለሁ። ሐኪም እና ብዙ ሐኪሞችም አሉ እዚህ ፕላትፎርም ላይ ጤና ባለሙያዎች። እና አንተን ደግሞ መኖር ስናገኝ የበለጠ ይበረታሉ እርግጠኛ ነኝ። እና አመሰግናለሁ ጆይን ስላረክ እና ሼር ስላረክ አብሮ መስራት እንፈለግህን። ዶክተር ተዋበን ታውቀዋለህ? እዚህ ነው ያየሁት። አሁን ቅድም ብዙ ነገር ነው የነገረን። በእውነት ብዙ ተምሬበታለሁ። አላውቀውም ነበር። ኮንታክቱ ልክላለሁ፣ አሁኑኑ ልክላለሁ። ጓደኛ ሁኑና ያው ትውውቁ እርግጠኛ ነኝ ከመተዋወቁ ጀርባ በጣም ብዙ ስራዎች ስለሚሰሩ ያው በመታወቅ ይጀምራል። እና ለዛም ነው የኛውን እንትን ፖስት እያደረግን ያለ ነው። ኦ ከኔ ጋር ጓደኛ አይደለንም መሰለኝ፣ እየላኩልህ ነው እንትኑን የእሱን ኮንታክት ራዳ አድርገው እና
እዛ ዶክተር ተዋበ ማዕድ አድርገው ዶክተር አበበን እናመሰግናለን። ሌሎቻችሁም ያልተዋወቅኩት ሰው ካለ እዚህ ቤት ውስጥ ድምፃችሁን ያላሰማችሁኝ ድምፃችሁን አሰሙ። ድምፅ ማሰማት ካልቻላችሁ ደግሞ በዚች የልብ ምልክት አለን አልተኛንም ብትብላችሁ ንገሩኝ ነው። ሰዓቱ ሄዷል። እና ዶክተር አበበ በጣም አመሰግናለሁ። እግዚአብሔር ስጥልኝ፣ መልክቴን አስተላልፍ። ወንድሜ መልካሙ ትቀጥላለህ። ያልተዋወቅኳችሁ ብዙ አዳዲስ ሰዎች ያሉ እዚህ ቤት ውስጥ ተዋወቁን። እህቴ መስከረም አንቺንም በመነጽር እያየሁ ነው ያለሁት። ከአንቺን መታወቅ ፈልጋለሁ። እሺ መልካሙ መቀጠል ይችላለህ። ሄሎ ፍቃዱ ይሰማል? ይሰማል። ጎ አሄድ እንደምን ነህ? ኦኬ ሰላም ነው፣ ደህና ነው። ያው አዲስ ለሆናችሁ መልካሙ ዶላ እባላለሁ። አራተኛ ዓመት በባህር ዳር ዩኒቨርሲቲ የህግ ተማሪ ነኝ። በእነዚህ 3 ዓመታት ውስጥ የተለያዩ ፍሪ ታይም ሰርቪሶች እንሰጣለሁ። አንደኛው ጀስት የተባበሩት መንግስታት ወይም ዩኤን አድሚሽን ኮሚቴ በመሆን እያገለገልኩ እገኛለሁ። እዚህ ደግሞ ሰርቭ ፎር ሶሳይቲ የሚባል አርባ ምንጭ ውስጥ ፍሪ የሆነ አሶሴሽን አለን እና አሁን ላይ የአርባ ምንጭ የየስ ኢትዮጵያ ሚቲንግ አድርገን ቀጣይ አቅጣጫዎችን ኦልሬዲ አቅደን ዛሬ ይጨርሰናል። አመሰግናለሁ። በጣም አሪፍ። አመሰግናለሁ ወንድሜ መልካሙ። እዚህ ቤት ውስጥ ብዙ ለአንተ ሜንተር መሆን የሚችሉ እባ ሊያግዙ የሚችሉ ብዙ ሰዎች አሉ እና እንደዚህ ዝግጅቶቹ በተለይ ቪርቹዋል ዲስከሽን ሲኖር ጆይን ማድረግ ሌሎቹ ወጣቶች እንዲለማመዱ አንተም እንድታግዘኝ እኔም ደግሞ በምችለው አቅም ይኸው አብረውኝ ብዙ ኢትዮጵያውያን ጎበዝ ጎበዝ ኢትዮጵያውያን ስላሉ አለንና ደስ ብሎኛል። አትጥፋ ጎበዝ፣ ደስ ይላል። ስልጠናውን ደግሞ ቆንጆ ቆንጆ ጎበዝ አሰልጣኞች እንድትሆኑ እኛም ካየ ነው እኛም የራሳችንን የስልጠና ፕሮግራሞች አቴንድ ስናደርግ የተለያየ ሴሽኖች ያገኘናቸውን ሰብሰብ አድርጌ በአንድ እንትን ለዛ ነው የተጀመረው እና እርግጠኛ ነኝ አንተም ደግሞ ሰልጠነህ ለሌሎቹ የተሻለ ሰርቪስ እንደምትሰጥ እና በዚሁ ቀጥል። አሪፍ ነው። በዚህ ሰዓት አሁን አብዛኛው ወጣት የለም እና እነዚህ መሸት ድረስ ቆይተህ ጆይን ማድረግህ ራሱ ጥረትን ያሳየኛል እና አመሰግናለሁ ወንድሜ፣ በርታ። ባህር ዳርም ስትመለስ ደግሞ አሉ ልጆች የኛ የባህር ዳር ቲም ስላለ የተመሳሳይ ስልጠና አንድ አመት ስለሚቆን ስልጠና አንድ አመት ይቆያል። አሁን አርባ ምንጭ ባለፈው ጊዜ የአርባ ምንጩ ላይ ቴ እንዳደርግና ባህር ዳር ስትሄድ ደግሞ ተመሳሳይ ስልጠና ስለሚሰለጥኑ እነሱ ጋር ጆይን ታደርጋለህ ማለት ነው። እሺ ምንም አመንተ ጎበዝ በርታ። ቴንክ ዩ ሌላ ያልተዋወቅኩት ሰው እንግዳ ቤት ውስጥ ካላችሁ እባካችሁ ተዋወቁን። የትውውቅ መድረክ ነው። እግረ መንገዳችን ደግሞ ስለ ኢትዮጵያ ስላሉ ቢዝነሶች እየተነጋገርን ያለ ነው እና ያው ሊንክዲን ከፍተናል። እንግዲህ ብዙዎቻችን እንትን ሆነናል፣ ብዙ ኮንታክቶች ያሉን፣ ግን ከኮንታክት እንትን ያለፈ ማጋኑ ኮኔክት ያደረኩት ምንድን ነው እየሰሩ ያሉት እንዴት አብሬያቸው ልሰራ እችላለሁ የሚለውን አንድ ስቴፕ የሊንክዲን ፍሬንድሺፓችንን አንድ ስቴፕ ወደፊት ማራመድ ስለፈለግን እና መቼም ሁላችንም እዚህ ቤት ውስጥ ያለነው ኢትዮጵያውያን ነን እና ስለ ኢትዮጵያ ስንናገር እጃችን ላይ ያሉትን ችግሮች እና ፈተናዎች ለኢትዮጵያዊ ለኢትዮጵያዊ መነጋገር አያስፈልግም፣ እናውቀዋለን። አሁን የቀረው ተቀራርቦ አብሮ አክሽን ውስጥ መግባት እንጂ ኢንቨስትመንትም ካላ ከተባለ ህዝባችን ያለበት የኢኮኖሚ የስራ አጥነቱ ምኑ ምኑን ስለምናውቀው ደግሞ የመልካሙ አይነት ጎበዝ ጎበዝ ወጣቶች ደግሞ ከኋላ እየመጡ ያለዋል። እነኝም ወጣቶች ይዘን የፍቅረ ማርያም አይነት አሄድ ኦፍ ታይም ብዙ ቀድሞ የሄዱ ልጆች አሉ ከኋላ እና ከእነሱን በደንብ ብንደግፋቸው ማየት የምንፈልገውን ማህበረሰብ እናያለን ማለት ነው እና በዛ ዓላማ ነው የሚሰራው። ምናልባት የስ ኢትዮጵያ ምን እንደሆነ ያልሰማችሁ ሁሉ ትኖሩ ይሆናል። ይሄ የስ ኢትዮጵያ የኢትዮጵያ ወጣቶች እና ትምህርት ድጋፍ አገልግሎት የበጎ አድራጎት ስራ ነው። ዋናው ዓላማችን በተለይ በተለይ ከተለያዩ ተቋማት ተመርቀው ስራ እየፈለጉ ያሉ ወጣቶችን፣ በየሰፈሩ ያሉ ወጣቶች፣ መስራት የሚፈልግ ማንኛውም ኢትዮጵያዊ
አንድም ቀን ያለ ስራ እንዳይውል የሚል መፈክር ይዘን ነው የሰራን ያለ ነው። ቢያንስ የበጎ አድራጎት ስራዎችን ሰርተው እንዲያሳልፉ፣ ማህበረሰቡን እንዲያገለግሉ የሚል ትልቅ እንትን አለን። በተጨማሪ ስራ መፍጠር ለሚፈልጉትም የራሳቸውን ስራ እንዲፈጥሩ፣ ማስተርስ ፒኤችዲ ሀገር ውስጥ ሀገር ውጭ መማር ለሚፈልጉትም የራሳችንን ልምድና የሌሎች ኢትዮጵያውያንን ልምድ ተጠቅመን ከኢትዮጵያ ውጭም ደግሞ የሌሎች ሀገራ ሰዎችም ስላሉ ከነሱ ጋር በደንብ እንትን ለማድረግ ነው አብረን እንድንሰራ እንደ ያንንም ለማመቻቸት ነው። እንግዲህ የበጎ አድራጎት ስራ ነው። ቀስ በቀስ ወደ ኢንቨስትመንቱ ለመሄድ እያሰብንን ያለ ነው። ለዚህ ነው ይህንን ዲስከሽን የጀመርኩት ማለት ነው። ኤስ ኢትዮጵያ ኢንቨስትመንት የራሱ የሶሻል ኢንተርፕራይዝ ዊንግ አለው። እሱ ስትራቴጂክ እቅዳችን ውስጥ ያለ ነው። ትልቁ ያየ ነው ምንድን ነው ስራዎቻችን እውን ማድረግ ስንፈልግ ከተረጂነት መላቀቅ፣ ከእርዳታ ሀገርን፣ ወጣቱን ሀሳቡን ዞር እንዲያደርግ እንፈልጋለን እና ያ እንዲሆን ደግሞ እኛ ምሳሌ ሆነን ሰርተን ማሳየት አለብን። በዛ አውድ ነው ዛሬ ይህንን ውይይት የምናደርገው። ቀስ በቀስ እየሄድንበት ያለ ነው ምንድን ነው ሰርተን እኛም ገንዘብ ነው ኢኮኖሚውን መደገፍ፣ ወጣቱን ስራ ፈጥረን በራሱም ስራ የሚፈጥርበትን መንገድ አሳይተን የምንሄድበትን ለማሳየት ነው። እኔ መምህር ነኝ። ከሐዋሳ ዩኒቨርሲቲ ነው የመጣሁት። ሊንከን ነብራስካ፣ በጣም ትልቅ የበቆሎ እንትን ሀገር ስቴት ነው ያለው አሜሪካ ሀገር። ነብራስካ ይባላል። ሀስከርስ ነው የሚባለው የነሱ የሀገሩ እንትን ራሱ ምንድን ነው ይሄ አርማው። ሀስከርስ ማለት ደግሞ ቆረቆንዳዎቹ ይመስለኛል። የቆረቆንዳ ነው የስቴቱ ራሱ ምሳሌ እና ማአት በቆሎ የሚመረትበት ሀገር። ድሮ ድሮ በቆሎ እዛው እኛ ሻሸመኔና ሐዋሳ አካባቢ የሚበዛ ይመስለኝ ነበር። እዚህ ስመጣ ግን ለካ እኛ በቆሎ ጓሮ ነው እንጂ ያለን ያን ያህል በቆሎ እርሻ የለንም። እና ምን ያህል በቆሎ እንደሚመረት ሁሉ አይቻለሁ። እና ኤኒዌይስ በሀገራችን ያሉትን እድሎች የበለጠ የምንጠቀምበትን ኤሪያ ነው እየተወያየን ያለ ነው። እና ሀሳብ አስተያየቶቻችሁን መስማት እንፈልጋለን። በተለይ የኢንቨስትመንት ልምድን በተመለከተ በሀገራችን ያሉትን የኢንቨስትመንት ስራዎች በተመለከተ እየሰራችሁ ያላችሁ መስራት የምትፈልጉ እባካችሁ አብረን ልንሰራ ስለሆነ እስቲ መተዋወቅ እንጀምር ነው ጉዳዩ። እና እየዘገያችሁ የገባችሁ እንዳላችሁ ስላየሁት ነው። ምናልባት ጥያቄ አስተያየት፣ አሁን ሴሽኑን ልዘጋ ስለደረስኩኝ አረ ነው እኔ እየጠበቅኩ ነው እኮ እጅ ለዋጣን የቀው የነበረው ዝም ብለኸኛል የምትሉ ካላችሁ እባካችሁ እድሉን ተጠቀሙና እንተዋወቃችሁ። በተለይ እንግዳ ከሆናችሁ እዚህ ቤት ውስጥ ተናግራችሁ ማታወቁ ከሆነ ባለመናገር ደጃዝማችነት ይቀራል እንጂ ዝምታ ወርቅ ነው አይደለም ብለናል እኛ። ዝምታ ወርቅ አይደለም፣ ባለመናገር ነው ደጃዝማችነት የሚቀራው። ይሄንን በተለይ ወጣቶችን በማሰለጥንበት ሰዓት በአብዛኛው ኢትዮጵያውያን በእንትን በምናደርግ ጊዜ የምታዘበው ነገር ምንድን ነው? ሰዎች ብዙ አቅም፣ ብዙ ሪሶርስ፣ ብዙ ሀሳብ አላቸው፣ ግን ከመናገር ትንሽ ወደኋላ ይላሉ። ይህንን ታዲያ እንዲያስተካክሉ አባቶቻችን እንደነገሩን ባለመናገር ደጃዝማችነት ይቀራል የሚለው እውን ነው ብለን እንነግራለን። እና ጊዜያችሁን ስለሰጣችሁ፣ አብራችሁን ስለተወያያችሁ፣ ስላዳመጣችሁ፣ በርቱ ስላላችሁን በተለያየ መንገድ በዚች በልብ ምልክት ጓሄድ እያላችሁ ስታሳዩኝ ስለነበረ አጠገባችሁ የተኛ ሰው ስላለ ቀስ ብላችሁ ላለመቀዝቀዝ ስታደርጉ የነበረውን እያሰብኩ ነው የነበረው እኔም ራሴ። እና አይ ኖ ኢትስ ኖት እንትን ጊዜው አሪፍ ታይም አይደለም። ቅዳሜ 11 ሰዓት እክሳችኋለሁ። የፊታችን ቅዳሜ 11 ሰዓት ላይ እክሳችኋለሁ። እና አብራችሁኝ ስለነበራችሁ ስለበት በጣም አመሰግናለሁ። የኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ጋር ስሩ፣ አብረን እንስራ፣ በነፃ ማህበረሰባችንን እናገልግል። ሰርተን ስንጀምር ሌሎች ብዙ ጉዳዮች ይከተላሉ፣ ገንዘብም ብዙ ስራ እንደው ቢያንስ እንደው እኔ ኪስ የገባውን ብር አይደለም የምነግራችሁ፣ ሚኒመም ኦፍ 500 ሺህ ብር፣ ከ500 ሺህ ብር እስከ 1 ሚሊዮን የሚደርስ ገንዘብ በዚህ የበጎ አድራጎት ስራ እዚህ ሊንክዲን ላይ ሰርተናል። እንዴት ነው የሰራ ነው ብትሉኝ፣ ቅርብ ጊዜ ወንድማችን ለምሳሌ አንድ ወንድም ከሐዋሳ ዩኒቨርሲቲ በማስተርስ ዲግሪ እየተማረ ያለ ወጣት በጣም በጣም እናቱ ታማበት ትምህርቱን አቋርጦ ነበረ እና ተማሪ ነው፣ እጁ ላይ ብር የለውም። እና ያ ወጣት ያለ ምንም ክፍያ እንትን የኮላሊት ምንድን ነው የጉበት የሐሞት ጠጠር ነው የነበረባቸው። እናቱ ሐኪሞች እዚሁ ፔጅ ላይ እሱን ችግር የሰሙ ሐኪሞች
በነጻ አክመውለታል ማለት ነው። ምን ያህል ብር ሊሆን እንደሚችል አሰቡት። ሌላው እንደማችሁ ወንድም ሙልጌታ የመቅደላ አምባ ዩኒቨርሲቲ መምህር፣ አዲስ አበባ ዩኒቨርሲቲ ፒኤችዲ የተማረ ያለ ወጣት፣ እንደዚሁ ባለቤቱ ከባድ ህመም ታማበት፣ እሱንም ተወሰነ ፋይናንሻል ሰፖርት አድርገን ታክማ አሁን የተሻለ ደረጃ ላይ እንዳለች ባለፈው ነግሮናል። ወንድማችን ዘማች ከቢዛን የደርግ አይደለም የኢትዮ ኤርትራ ጦርነት ጊዜ በነበረ ጦርነት እንትን አደጋ ደርሰውበት ተመቱ። አደጋ አይደለም ያው ጉዳት ደርሰውበት ነበረ ጉልበቱ ላይ። እስካሁን ድረስ የጥይት እንትን አለች የቀረች ፍንጣሪ አለች እና እሱን እንዲታከም አድርገን ለሱ ቲንግ ወደ እንት ነው 34 ሺህ ብር አካባቢ ፈንድሬዝ አድርገናል። ለሮቦት ህጻናት ማሳደጊያ እዚሁ ፕላትፎርም ላይ ወደ 360 ሺህ 370 ሺህ ብር አካባቢ ፈንድሬዝ ተደርጓል። እሸቱ ኮሜዲያን እሸቱ ሮቦት ህጻናት ማሳደጊያ ሐዋሳ ተገኝቶ ስለ ለልጆቹ ፕሮግራም አዘጋጅቶ ከዛም አልፎ እሸቱም አንድ ልጅ አዶፕት አድርጓል። ምናልባት ዶግ ቲዩብ ላይ አይታችሁ ሊሆን ይችላል። እና እሸቱን እዛ ማምጣት ዋጋው ምኑ ምኑ ብታዩት ቀላል አይደለም። እና ወደ 6 የሚደርሱ ኢትዮጵያውያን ተማሪዎች ኮስት ሼሪንግ 20-25 ሺህ አካባቢ ብር ተከፍሎላቸው ኤልሻዳይን ጨምሮ ጎንደር ዩኒቨርሲቲ ያለችው ማየት የተሳናት ልጅ አለች ኤልሻዳይ የምትባል እሷን ጨምሮ ወደ ከፍተኛ ትምህርት የሚሄዱበት መንገድ እየተመቻቸላቸው ነው ያለው። አንድ ወጣት ከአርሲ ኢተያ እዚህ ካናዳ ሀገር አምጥተናል። አሁን በዚህ ዓመት ደርሰዋል። ይኖ ብዙ ቅርብ ጊዜ ደግሞ እዚህ ኒውዮርክ የመጣ ልጅ አለ። አዲስ አበባ፣ ሌላ ኢትዮጵያ ክፍሎች ላይ እየተማሩ ያሉ ወጣቶች እያገዝን ያለ ነው። ቀላል ሊመስላችሁ ይችላል። የዚች ፕላትፎርም ላይ እኔ እውነት ይህን ያህል ድሮ ድሮ ሲጀምረው እንደው እስቲ ቫካንሲ ፖስት ማድረግ ምናምን ነበረ የጀመርነው። ነገር ግን እየሰራን ስናየው ላይክ በቃ እኔ ራሴ እስኪገርመኝ ድረስ ስንት ሰው አለ ሊንክዲን ፕሮፋይል ከፍቶ ራሱ ሄዶ አይቶት ማያውቅ የሚደረግ የሚቻል የማይመስለው በጣም ብዙ ሰው ነው ያለው። ይሄ ፕላትፎርም በጣም ፓወርፉል ፕላትፎርም ነው ከተጠቀምንበት ማለት ነው። አንደኛ ማንንም ኢሞሽናሊ እንትስ አናደርግ። እንደምታውቁት ማህበራዊ ሚዲያ ላይ ማአት ብር ይንቀሳቀሳል ምናምን ብዙ ማውቀው አለ ቲክቶክ ላይ ምናምን። ግን አብዛኞቹ የሚያደርጉት ምንድን ነው በስነ ስርዓት ለወጣቱ የሚያግዝ ነገር አድርገው አይደለም። በወጣቱ ኢሞሽን እየተጫወቱባቸው ነው ፕሮሞሽን የሚሰሩት ማለት ነው። እና ኦፍኮርስ ባየው ሰው ብዛት ቲክቶክ ገንዘብ ይከፍላል ወር ምናምን፣ እንደዛ አይነት አይደለም እኛም ስራው። በስነ ስርዓት ሰዎች ጉዳዩን አውቀው በቀጥታ እያገዙ እንደዛ አይነት ስራዎች ነው የምንሰራው። እና 3 ዓመታችን ነው ከጀመርን። ትልቁ እኛ የምንለው የእኛ ስትራቴጂ ምንድን ነው፣ በተለይ በተለይ ከኢትዮጵያ ውጭ ያለው የሚኖረው ኢትዮጵያዊ በጣም ብዙ ገንዘብ ተጠይቋል። ብዙ ፋይናንሻሊ ሁሉም አውቀዋለሁ። እኔ ዴንማርክ ባለው ሰዓት አውቃለሁ። አሁን አሜሪካም የማየው ነገር ነው። አብዛኛው ሰው ፋይናንሻሊ ከቤተሰቡ የሚጠየቀዋል፣ ግን ብዙ ጊዜ እውቀትና ጊዜያችን አይጠየቅም። ከኢትዮጵያ ውጭ የሚኖሩት አብዛኞቹ ኢትዮጵያውያን ከሚያመጡት ገንዘብ በላይ ልምድ አላቸው። ብዙ ሀገራችንን ሊያሻሽል የሚችል እውቀት አላቸው፣ ልምድ አላቸው። ግን በዛ መልክ ሀገራችን አልተጠቀመቻቸው። አብዛኛው ዲያስፖራ ኢንጌጅ እያደረገ ያለው ገንዘቡን ይልካል፣ ፖለቲካሊ ነው የሚሳተፉት። እውቀታቸውን ኮንትሪቢዩት ያደረጉት በጣም ጥቂት ናቸው። ልምዳቸውን ኮንትሪቢዩት እያደረጉት በጣም ጥቂት ነው ያሉት። እና ይህንን ጋፕ ስላየው እኔ እንደ መምህር፣ እንደ አንድ ኢትዮጵያ መምህር በሙያዬ ነው ኢንጌጅ ማድረግ። ኦፍኮርስ ለህዝቤ ታማኝ ነኝ በምችለው አቅም። በተአምር የማውቃቸውን እነኛን ኢኖሰንት የሆኑ እናቶችና አባቶች የሚገርዳ ኤሪያ ላይ ኢንጌጅ አላደረጉት። ዘ ቤስት ኦፍ ማይ ኖሌጅ ጸሎት ማድረገው አምላክ ወይ አደራ አደራ የእኛን ህዝብ የሚጎዳ ኤሪያ ላይ እንዳልሳተፍ አግዘኝ እያልኩ ነው ምጸልየው። እና ይሄ የሁላችሁም ጸሎት እንደሆነ እረዳለሁ። እና ምክንያቱም ያ አርሶ አደር እኔ እንዴት በጣም ከዝቅተኛ ኢኮኖሚ ከሚባል ማህበረሰብ ነው የመጣሁት እና ምን አይነት ቅን እንደሆኑ አውቃለሁ። በጣም ብዙ የኢትዮጵያ ክፍሎች ላይ እጅ ያቻለሁኝ እና ለእኛ ፊደል ቆጠርን የምንል ኢትዮጵያዊ ግን ለእንደዛ አይነት ኢኖሰንት ለሆኑ ወንድምና እህቶቻችን ለእናት ለአባቶቻችን እነሱን የሚጎዳ ነገር ስናደርግባቸው በጣም ነው ማፍረው ማዝ ነው ማለት ነው። እና እንግዲህ ትልቁ ስቴፕ ምንድን ነው? አምላክ ወይ አደራ እኔ የዛ አካል እንዳልሆን እኔን ራሱ ጠብቀኝ እንትን በለኝ ነው። ሁለተኛው ነገር ደግሞ ቢቻል ትንሽ ሌሎቹን ማገዝ እና
ብዙ የተሰሩ ስራዎች አሉ። ስለ ኢትዮጵያ ነግሬያቸው አልጨርስም። እኔ በዚች ባለች 3 ዓመት ውስጥ የተሰራ ያሰለቻቸዋል። ግን ማጥሩ ነገሮች ሰርተናል። ግን ከህዝብ ከሚፈልገው ህዝብ ብዛት አኳያ ምንም አልሰራንም። አሁን እዚህ ጋር ነው ላይክ ትሞክራለህ ምናምን፣ ግን ይህ ሁሉ ወጣት ነው ድጋፍ የሚፈልግ ያለው። ኢትዮጵያ የ120 ሚሊዮን በላይ ህዝብ ያለባት ሀገር ናት። አብዛኛው ችግር ያለው ደግሞ ከአዲስ አበባ ርቀው ነው ያለው። እኛ እየሰራን ያለ ነው ኢንተርኔት ተጠቅመን። ኢንተርኔት የሌለው የሚሰማው የሚያየው ሚዲያ የሌለበት ያለ ስንት ኢትዮጵያዊ እንዳለ እናውቃለን። እና እዛ ጋር መድረስ የምንችለው እኔና እናንተ ስንተባበር ብቻ ነው ማለት ነው። ስለዚህ ከእናንተ የምፈልገው የእኛ አሰራር በደንብ እንዲገባችሁ እውቀታችሁና ጊዜያችሁን ነው የምፈልገው እንጂ ፋይናንሻሊ ኮንትሪቢዩት እንድታደረጉ አይደለም። ግን ፋይናንሻል ኮንትሪቢሽኖች ቀስ በቀስ ይመጣሉ። ኒዱ ሲኖር ያለው ወጣቱ የሚጠይቀን ጥያቄ ኢሚዲየት አክሽን በሚፈልግ ሰዓት ዊ ዱ አወር ቤስት። ግን ትልቁ ሚሽናችን ምንድን ነው? የህዝባችንን እውቀትና ጊዜ መጠቀም ነው። የትም ሀገር ልትኖር ትችላለህ፣ ስቲል ኢትዮጵያዊ ነህ። ፓስፖርትህም ሌላ ቢሆን ስቲል ኢትዮጵያዊ ነን ማለት ነው። ከዛ ደግሞ ቀስ በቀስ ወደ አፍሪካ እንሄዳለን። ይሄ ነው ስትራቴጂያችን። ለዚህ ነው ሊደርሽፕ ስተዲ እየተማርኩ ያለው። ተወቁ እየተማርኩ ያለሁት እዚህ ሊንከን ነብራስካ። ሊደርሽፕ ስተዲ ይባላል ፕሮግራሙ። የትኛውም የፖለቲካ ስልጣን ለመያዝ አይደለም። ብዙ ጓደኞቼ ነግረውኛል፣ ሊደርሽፕ ነው የምትማረው፣ ነገ ፖለቲከኛ ነህ ይለዋል። አይደለም፣ ለዛ አይደለም እየተማርኩ ያለሁት። ማአት ፖለቲከኛ አላት ኢትዮጵያ። ብዙ እዛ አካባቢ የእጥረት አይታየኝም። እጥረቱ ያለው መምህራን ላይ ምናምን እንደዚህ አይነት ስራዎች ላይ ነው። እና ወንድሜ አሌክስ ለመስማት በጣም እየጓጓው ነበረ፣ እጅን ስላወጣ ፋይናሊ ደስ ብሎኛል። እንትና መነጋገሪያውን ክፈታት እና እንተዋወቅ እስቲ። እሺ፣ ሰላም ናችሁ? እንዴት ናችሁ? ስሜ አለማየሁ ይባላል። አፍሪካ ሲዲሲ ነው የምሰራው። ዌልካም ፍቃዱን አይ ቲንክ ቆይቻለሁ መሰለኝ አንተን ፍሮ ማድረግ የጀመርኩ እና በጣም ጥሩ ስራ እየሰራ ያለሁ ሲቪ መጽሐፍን ስታስተምር ነበረ ፍሮ ማድረግ የጀመርኩ ቱቢሆነስት በጣም ጥሩ ነገር ነው እየሰራ ያለው። ኢሜል አጻጻፍ ብለት አስተምር ነበር እና በጣም በቃ ይገርመኝ ነበረ፣ ምክንያቱም አይ ነበር እንደዛ አይነት ችግሮችን እና ቱዘፖይንት ነው ችግሩን ያየኸው። አንዳንዴ ህብረተሰቡ ውስጥ ስትኖር ነው እንደዚህ አይነት ነገሮችን የምታየው እና በጣም በቃ አሪፍ እየሰራ ነው። እኔ አሁን ምንድነው ማስበው አይ ቲንክ በምችለው አቅም ኢንቮልቭ ማድረግ ነው የምፈልገው፣ እርዳት የምችልበት ሲቹዌሽን ካለ ቴክኒካል የሚሆን የሚፈለገው እንትን መርዳት ትፈልጋለሁ። በተረፈ በርታ ለማለት ነው። ሌላ የጀምረው ነገር የለኝም። አመሰግናለሁ። እግዚአብሔር ይስጥልኝ ወንድሜ አለማየሁ። እንግዲህ ያኔ ታይም ካየኸኝ ሲቪ ምናምን መጽሐፍ በማሰለጥን ታይም ያው ብዙ ነገር ስለ ኢትዮጵያ አውቀሃል። የወጣቶችን መነሻ አድርገን ወጣቶችና ትምህርት ኤሪያ ነው ዋናው ታርጌታችን እና ልታግዙ የምትችሉት ምንድን ነው? መጀመሪያ የኢትዮጵያ ዋና ዋና ኤንጌጅመንቶቻችንን ካወቃችሁ፣ ለምሳሌ የኢምፕሎያቢሊቲ ስኪልስ ስራ እንዲያገኙ፣ ለምሳሌ በጓደኞቻችን በኩል ሁሉ እየጠያየቅን ስራ የምናስይዛቸው ልጆች አሉ እና ከዛ ይጀምራል። ኦር ወጣቱን እንዳልከው ከኢሜል አጻጻፍ እንደዚህ ከሲቪ ከተለያዩ ነገሮች አሉ ስልጠና መስጠት። ቢዝነስ ሀሳብ ያላቸው ልጆች አሉ፣ ለእነሱም መንገድ ማሳየት ማሰልጠን አለ። ሶስተኛው አገር ውስጥ ይሁን አገር ውጭ ማስተርስ ፒኤችዲ መማር የሚፈልግ በጣም ብዙ ኢትዮጵያዊ ነው ያለው፣ ግን መንገዱን አያውቁትም። አብዛኞቹ አነሰሰሪ ላይ ይደክማሉ። ለምሳሌ ኦፊሻል ትራንስክሪፕት ምን እንደሆነ አብዛኛው የኢትዮጵያ ወጣት አይረዳም። ኦፊሻል ትራንስክሪፕት ሲባል ምንድን ነው? ኦፊሻል ኮስት ሼሪንግን ራሱ ኤግዛክትሊ ማይረዱ ወጣቶች አሉ። ይፈርማሉ፣ ግን መክፈል እንዳለባቸው ካልከፈሉ ዶክመንታቸው እንደማይሰጣቸው የሚረዱ ጥቂት ወጣቶች ነው ያሉት እና ይሄንን ማሳየት አለ ከልምዳችን። ዋናው የቱ ጋ ነው እኔ ሪል የተሻለ ኮንትሪቢዩት ማድረግ እኔ ምንድን ነው እጄ ላይ ያለ የሚለውን እንድታስቡ ነው የሚያስፈልገው። ከዛ ደግሞ የህይወት ክህሎት ስልጠና፣ አሁን በጣም ብዙ ወጣቶች ሱስ ውስጥ ያሉ ልጆች አሉ። ማአት ይህን ስራ ከጀመርኩ ጀምሮ ብዙ የተጣሉ ህጻናት ኢትዮጵያ ውስጥ ተሰብስበው ያሉበት ቤቶች አሉ። እነሱን እናግዛለን። ከባድ ችግር ውስጥ ያሉ ወጣቶች አሉ እና
ሌላው ደግሞ ልምድ ልውውጥ እንደዚህ አይነት መድረኮችን ለምሳሌ ጎበዝ አቅም ያለው ኦር እንደዚህ ለሌሎች ወጣቶች ምሳሌ የሚሆኑ ሲገኙ እነሱን ወደ እኛ እንትን ማድረግ ኮኔክት ማድረግም አንድ ነገር ነው። ከፍ ሲል ደግሞ ለምሳሌ አሁን ጭራሽ ያሁን ደግሞ የሶሻል ኢንተርፕራይዝ የኢንቨስትመንት ሀሳብም ይዘን መጥተናል እና ቢዝነስ ላይ ካላችሁ ደግሞ እስቲ ምን አብረን እንስራ ብሎ መጠየቅም አንድ ነገር ነው። እና ትልቁ ነገር ቱ ቢ ኦነስት እውነቴን ነው የምላችሁ፣ እኔ አሁን ቁጥር አንድ በህይወት ማድረግ የምትፈልገው ወይ ምንድን ነው ያለህ ችግር ብትሉኝ፣ ለእኔ ችግር የሆነብኝ ማህበረሰቡ አገራችን ነው። ትልቁ እያንገበገበኝ ያለው ስተኛ ስጋት ያለው እዛ ጋር ግን እንደው ሰላም አድረው ይጠብቁኝ ይሆን ብዬ የምሰጋበት ጊዜ አለ። ቁጥር አንድ ታርጌት ሄዱ፣ ግን ስጋት ብቻ በራሱ ደግሞ አይጠቅምም ማለት ነው። አክሽን እዛ ላይ ማንወስድ ከሆነ ይህ ችግር እንዲቀረፍ በምንችላት አቅም ማንሰራ ከሆነ እና ላይክ ሪሊ የተለየ ኢቭን ለዚህ ነው በነፃ የምንሰራው። እኔ እግዚአብሔር ይመስገን ለራሴ ለልጆች የሚያስፈልገኝን በራሴ እየሰራው እያገኘዋለሁ። ግን ስኖዛ የኔ ልጆች እና የኔ ወንድሞች ጉዳይ አይደለም። ጉዳዩ ትልቁ ፒክቸር ነው። እዛ ላይ ነው ኮንትሪቢዩት የምናደርገው እና ትንሽ እንደው ፎር እንትን አካሄዱ ስለማይመች ብቻ ፖለቲካ ብቻ ነው አቮይድ የምናደርገው፣ ኢንጌጅ ማናደርገው ፖለቲክስ ላይ ብቻ ነው እንድትረዱ። እሱንም መቶ እንደሌለብን እያወቅን ግን መጀመሪያ መሆን አይችልም ነው ይሄ አጀንዳ። ብዙ ጊዜ ሰዎችን ሲበታትን ስላየሁኝ በጣም ብዙ ፕሮፌሰሮችን እከታተላለሁ ነው ኢትዮጵያውያንን። በጣም የሶሻል ሚዲያ መኖር ትልቁ ማመሰግንበት ምክንያት በደንብ ህዝባችንን ከዳር እስከ ዳር እንዳይ ነው እድል የፈቀደልኝ። እና ፖለቲካ ፈራለሁ እና እንፈራለን፣ ሆነስትሊ ስፒኪንግ እዛ ላይ አንሰራም። ሌሎችን ቶፒኮች ሁሉንም በተለያየ መንገድ ልጠይቁን ትችላላችሁ። ኢቨን ስፒሪቹዋሊ ቀጥታ ሃይማኖት ባንሰብክም፣ ነገር ግን ሰዎች ያላቸውን ሃይማኖት እንዲያጠብቁ እንነግራቸዋለን። የስልጠናችንም አካል ነው። ሁሉም ሰው ፈሪሃ እግዚአብሔር ማይኖረው ከሆነ አዘይንድ ኦፍ ዘ ዴይ በጣም ከባድ ሊሆን እንደሚችል የተለያየ የተረዳንበት መንገድ አለ እና እንግዲህ እንዳልኳችሁ የስፔሲፊክ ሃይማኖት እስካልሆነ ድረስ በዚህ መንገድ ሰዎች ወደ አምላካቸው እንዲመለሱ ወደ እምነታቸው የትኛውም እምነት ይሁን አጥብቀው እንዲይዙ የሚለውን ጭምር ፕሮሞት እናደርጋለን። ስቲል ፖለቲካሊም አካውንተብል እንዲሆኑ ሪስፖንስብል እንዲሆኑ ይኖ ከመጨራረስ ይልቅ መተባበርን ፕሮሞት እንዲያደርጉ እነግራለን። ግን ዊዱ አወር ቤስት ለምሳሌ ገዢው ፓርቲ ተቃዋሚ ፓርቲ ኦር ዋትኤቨር ብለን እኛ ፕላትፎርም ላይ ዲስከስ እናደርግ። ለምን ኔጌቲቭ ኢነርጂ ብዙ ጊዜ ሲያመጣ ስላየን መተባበር ሲደረግ ስለማናይ ለሚሽናችን አይጠቅምም ብለን እንደዛ ገምግመናል። እና ይህን ከተረዳችሁ ሪሊ በጣም በጣም ብዙ አብረን የምንሰራው አለ። እና ወንድሜ አሌክስ አሁን አንተ ያለህበት አንተ ባለበት ፖዚሽን አይ ካን ኢማጂን ማአት ሐኪሞች ብዙ የጤና ባለሙያዎች በአንተ በኩል በአንተ አሁን ፎርማል ኢንስቲቱሽናል አይደለም፣ እኔ ዩኒቨርሲቲ ኦፍ ነብራስካን ወክዬ አይደለም፣ ሐዋሳ ዩኒቨርሲቲ ወክዬ አይደለም። ኦፍኮርስ የስ ኢትዮጵያ ምሰራለት ስለሆነ ግን ሞር በግለሰብ ደረጃ ነው ሪሊ ኢንጌጅ የምናደርገው። እና እንደዛ እንድትረዱ እፈልጋለሁ። የትኛውም ሴክተር ላይ ብትሰሩ ራሳችሁን መጀመሪያ ባለሙያ እንደ አንድ ኢትዮጵያዊ ግለሰብ ከእኛ ጋር ኢንጌጅ አድርጉ፣ ትወቁ። አም ቬሪ ሹር አብዛኞቻችሁ ጋር ምናልባት እንዲህ አይነት ነገር ልትሰሩ እየፈለጋችሁ ሳይመቻችሁም ቀርቶ ሊሆን ይችላል። እና እንደዛ እንደሆነ እኔም እንደዛ ቀጠሮ ሳደርግ እስከዛሬ እንደቆየው ስለማውቀው አብረን እንሰራለን። ደግሞ አንድ ስራ ሀሳባችሁ ውስጥ ካለ በእውነት ነው ምላችሁ መሰራት ያለበት ዛሬ ነው አሁን ነው ማለት ነው። አደራ አደራ ቀጠሮ እንዳታደርጉ። ልባችሁ ውስጥ ያለውን ቆንጆ ነገር ለመተግበር ቀጠሮ አትስጡ። ጀስት ስታርት ስሞል ከሆነች ቦታ ትንሽ ልትሆን ትችላለች። ግን እኔ እንደዛ ነው የጀመርኩት እና እንግዲህ እስከዚህ እስከ ሌላ ፊልድ አስቀይረኝ ማለት ነው ይሄ ስራ። እኔ ኒውትሪሽን ኤን አግሪካልቸር ሜጀር ነው ያለኝ፣ ሂውማን ኒውትሪሽን ሜጀር ነው። ኒውትሪሽን ዲፓርትመንት ሄድ ነበርኩ ምናምን። አሁን ሊደርሺፕ ነው የማረው፣ ምክንያቱም በቃ እዚህ ጋር ነው ልቤ ያለው፣ እዚህ ነው ሪታይር ማድረግ የፈለግኩት፣ እዚህ ነው የሚቀጥለውን የህይወቴን ክፍል መስራት የፈለግኩት። እና ቬሪ ሹር አብረን መስራት እንችላለን። እና ከሌሎቻችሁም የመናገር እድል ያላገኛችሁም በዚህ ልክ እንድታስቡ ብዬ ነው አሌክስ እየመለስኩ ግን ለእናንተም ያስረዳሁት እና ስለጠየከኝ እና ዊትነስ ስላደረክ በጣም አመሰግናለሁ። ቅዳሜ 11 ሰዓት በኢትዮጵያ ሰዓት አቆጣጠር፣ ያው የተለያየ ኢትዮጵያ የዓለም ክፍል ላይ ስላለን ያ ታይም ዞኑ ስለማያመች የኢትዮጵያን ታይም ዞን ነው ሪፈረንስ የምናደርገው። ቅዳሜ 11 ሰዓት ቋሚ የሚቲንግ ታይም አለን። አልፎ አልፎ ደግሞ እንደ ዛሬው አንዳንዶቻችን ያው ቡና ጠጥተን እንቅልፋችን እንቢ ካለንን ወር ደግሞ ትንሽ ከስራ መሀል ላይ እረፍት ሲገኝ
ይነው እንደዚህ ብቅ ይያል እና እንደ ሐሳቦች ብለጭ ሲሉ እየመጣን እንነጋገራለን። የዛሬው አጀንዳ ኢንቨስትመንት የነበረው ዶክተር ተዋበ በጣም ጥሩ ልምድ ነግሮናል። በጣምና ሴሽኖቹንም ሪከርድ አድርጌ ያለው ሼር አረጋቸዋለሁኝ። እንደዛ ነው ማዳረሰው። አሁን አብዛኞቹ ወጣቶች ተኝተዋል በዚህ ሰዓትና በዚህ ሰዓት የተደረገውን ውይይት ምናልባት አንድ ሶስት ሰው አራት ሰው ስለሚማርበት እንደዛም እንዲዳረስ እናደርጋለን። እና እንግዲህ ከዶክተር አሌክስ ጋር የሚያቀራርብም ስላላችሁ ዶክተር ተዋበ ጓሄድ ከፍቼዋለሁ። ቅድም ስለ ኢንቨስትመንቱ ብዙ አውርቻለሁ እና አሌክስ እና ዶክተር አበበ ሳያመልጡኝ የተወሰነ ነገር ልበል ብዬ ነው። ያ ሌሎችም አሉ በነገራችን ላይ ጤና ኤሪያ ላይ የሚሰሩ ልጆች አሚነስ ጓደኞች ያለውን እዚህ ቤት መታገስንም እያየው ነው። ጓሄድ አዎ፣ አበራሽም አለች እሷም ነርስ ነው ያለች ይመስለኛል ቺካጎ አካባቢ ለጤና ላይ እንደምትሰራ ነው ማውቀው። ስለዚህ አሪፍ ነው ብትነግራቸው። እሺ መልካም። ያው ፓርት ኦፍ ያው ከዚህ ኢትዮጵያ ጋር ተመሳሳይ የሆነ አንድ ያው ኮሚኒቲ ቡስቲንግ ኦርጋናይዜሽን ይባላል። ያው ያንግ ፊዚሽያን ወጣቶች ያቋቋሙት ያው እነዚህ የኢትዮጵያ ሕክምና ተማሪዎች ማህበር፣ ፌዴሬሽን ኦፍ አፍሪካን ሜዲካል ስቱደንትስ አሶሲሽን፣ ኢንተርናሽናል ፌዴሬሽን ኦፍ ሜዲካል ስቱደንትስ አሶሲሽን፣ እንደዚህ አይነት ቲሞ አሶሲሽኖች ላይ ሕክምና ተማሪዎች ጤና ትምህርት ላይ እያለን ስንሳተፍ የነበረ ብዙ ኦፖርቹኒቲ በእነሱ በኩል ያገኘ ሐኪሞች ያቋቋም ድርጅት አለ እና ያው ሞር ታርጌቱ ሄልዝ ነው። ኢን ደ ሚንዋይል ግን ሄልዝ ፕሮፌሽናሎች ኮሚኒቲያቸውን ሰርቭ እያደረጉ እነሱም ተጠቃሚ የሚሆኑበትን ኦፖርቹኒቲዎች እንትን ማድረግ ነው። ያው እንደምታዩት እንደምታውቁት ሀገራችን ውስጥ ገና ፔሸንቶች ህመምተኞች ሰርቪስ አላገኙም ማለት አንድ ሐኪም በጣም ለብዙ ፔሸንቶች ነው እሱም ሰርቭ የሚያደርገው ብዙ ጊዜ የተወሰነው ኤሪያ ላይ ያለው ነው። አብዛኛው ቦርደር ላይ ያለው ኤሪያ እንትን ፐብሊክ ሄልዝ ሴንተሮች ላይ የመንግስት ተቋማት ላይ የሚገለገሉ ህሙማኖች የሚገለገሉበት ሰርቪስ በጣም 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 ከምንለው ከሌሎች ሀገሮች ጋር ኮምፔር ስናደርገው ፑር የሆነ ነው እና በሌላውኛው ሳይድ ደግሞ አሁን ቅድም አሁን የእሱ ኢትዮጵያ ላይ የሚሰራው ከፍተኛ የሆነ ወደ ስራው ዓለም ያልገባ የጤና ባለሙያ አለ። ስለዚህ ሁለቱ ተለያይተዋል ማለት ነው። ህመምተኞች ጤና ባለሙያ ይፈልጋሉ፣ ጤና ባለሙያው ደግሞ ስራ ይፈልጋል። አሁን አንዳንድ ፕሮጀክት እየሰራንበት ያለ ነው እነዚህ ሁለቱን ለማገናኘት ጤና ባለሙያዎችን ሆስፒታሎች ላይ እነዚህ የመንግስት ሆስፒታል የምንላቸው ላይ ልክ እንደ ስታፍ እንደ ማንኛውም ሰራተኛ በሙሉ ሰዓት ጠዋት 2 ሰዓት ገብቶ እስከ 11 ሰዓት በሪስፖንሲቢሊቲያቸው ነርስ ከሆነች እንደ ነርስ፣ ሐኪም ከሆነ እንደ ሐኪም ሰርቭ እያደረጉ ሚኒመም 4 ወር ሰርቭ ላደረጉት ሰዎች ባለሙያዎች የእኛና ያ ሰርቭ እያደረጉበት ያለው ሆስፒታል የስራ ልምድ እንዲጽፉላቸው እናደርጋለን። ኢንዘሚንዋይል ደግሞ በራሳችን ኔትወርኮች የተለያዩ ስራዎች እንዲሰሩ እናደርጋለን። ይሄኛው አንድ ነው። የተወሰነ ዌብሳይት አለን ኮሚኒቲ ቡስቲንግ ኦርጋናይዜሽን ብላችሁ ብታዩ የተወሰኑ ፕሮጀክቶችን እንሞክራለን። ያው አገር በቀል ነው። ሲዲሲ ላይም እንደምታየው ብዙ ጊዜ ከትልልቅ ኤንጂኦዎች ያው ስራዎቻቸውን ይሰራሉ፣ ግን ብዙ ጊዜ መሬት ላይ ያለውን ቻሌንጅ የሚያየው እዚህ ሕክምና ሙያው ላይ ያለው ባለሙያ ነው፣ ሀገር ውስጥ ያለው ባለሙያ። ያ ደግሞ ብዙ ሰዓት እነዚህ የኤንጂኦዎች ወይም ኢንተርናሽናል ፈንደሮች ቴማቲክ ኤሪያ ላይ አይደለም፣ ብዙ ጊዜ ሆኖ አናገኘውም። ያ አለና በዛ ረገድ አሁን እናንተ የተወሰነ አሁን ጥሩ ኢኒሽቲቭ ነው። ወደፊትም መጀመሪያም ተማሪዎችም እያለን በጣም በጥሩ ኢነርጂ ሲሰራ የነበረ ቲም ነው። ኮቪድ 9 ወር ሙሉ ካምፕስ ተቀምጦ ሰርቭ ሲያደርግ የነበረ እንደዚህ አይነት ቲም ነው እና አሁንም ጥሩ ስራዎች እየተሰሩ ነው። በተወሰነ ወይ ልታግዙም ትችላላችሁ። አሁን ቅድም ባልነው ፕሮጀክትም ሌላ ደግሞ አሁን ለምሳሌ ሰሞኑን ከሚዛንቴፕ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ጋር ኤምኦዩ ተፈራርመን የተለያዩ ፕሮጀክቶችን ዲዛይን ማድረግ አሁን ማላሪያ ደቡብ ጋምቤላን አብዛኛውን የኢትዮጵያን ክፍል በጣም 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 ከሚገባው በላይ እያጠቃ ነው ያለው። ያው አሲዩ ነው፣ በጣም ፕሬቨንታብል የሆነ ዲዚዝ ነው፣ በቀላሉ ትሪት መደረግ የሚችል ነው።
ክፍል በጣም ከፍተኛ የሆነ ዳሜጅ እያመጣ ነው። ሚዛን ቴፒ ቲችንግ ሆስፒታልን ብታዩት ደም ባንክ የለም። በህክምና ቋንቋ እያወራሁ ይቅርታ ለሌሎቻችሁ፣ ሄሞግሎቢን 3:2 የሆነ እናት ወልዳ ትወጣለች፣ ደም የለም አይሰጣትም። አብዛኛው ማህበረሰብ ግን ዩዝ ደም መለገስ የሚችል ነው። አንድ ደም ባንክ ማቋቋም ስላልተቻለ ነው ይሄ ችግር እየተፈጠረ ያለው። ትንንሽ ባህር ዳር ደም ባንክ ጋር ብዙ ጊዜ ሰርተናል። ባህር ዳር ዩኒቨርሲቲ ነው ግራጁዌት ያደረኩት እና ትንሽ ናቸው ማሽነሪዎች ብለን ደም ባንክ ውስጥ ያሉት እንደ ዩዝ ማህበረሰብ ባለበት እችን ኢንስቲትዩሽን አቋቁሞ መስራት ስላልተቻለ የዚህን ያህል ቻሌንጅ አለ። በዛው ልክ በጣም ፕሬቨንተብል መስራት የምንችላቸው ቮይድ ማድረግ የምንችላቸው መከልከል የምንችላቸው ማህበረሰቡን እየተጎዳባቸው ያሉ ብዙ እንትኖች አሉ እና እናንተ በምን ልታግዙን ትችላላችሁ? አሁን ያልኳችሁ ዩኒቨርሲቲ ጋር ያሉ በጣም ኢነርጄቲክ የሆኑ ወጣት ናቸው፣ ስታፎች አሉ። እናንተ ግን ሞር ኤክስፒሪየንስር ናችሁ። ሲቪያችሁ ብቻ ብዙ ይጠቅመናል። አሁን ብዙ ጊዜ ግራንቶችን አፕላይ ስናደርግ ሲቪ በጣም ትልቅ ቫሊዩ አለው። ኦፖርቹኒቲዎችን ታያላችሁ። ድርጅቶች መጥተው እናንተ ጋር ምን እንስራ ይላሉ። ሚኒስትር ኦፍ ሄልዝ ምናምን ኢንዲኬት ብታረጉ፣ ችግሮችን ብናሳያቸው፣ ኤሪያ ብናሳያቸው መስራት የሚችሉበትን ሪል መሬት ላይ ያለውን ነገር እነዚህ ሰዎች ማሳየት የሚችሉበት ኦፕሽን ቢኖር፣ የምናዘጋጃቸውን ፕሮፖዛሎች ብታዩልን፣ በቃ እንደዚህ አይነት እንትኖችን ልታግዙን ትችላላችሁ። እና ይህንን ለመጠቆም ያህል ነው። ሆፕፉሊ የተወሰነ እንትን ሪስፖንድ አገኛለሁ ብዬ እጠብቃለሁ። ቴንክዩ ቴንክ ዩ ዶክተር ተዋበ። ለዶክተር አሌክስ ነው ይመስለኛል ጥያቄውና መታገስም እያየው ነበረ። አሪፍ እሱ ባላቸው ኦፕሽኖች ኦፖርቹኒቲዎች እሱ ነው እንትን ለማለት የሞከርኩት። በጣም አሪፍ ከፍቼዋለሁ የዶክተር አበበን። ኦኬ እኔ ትንሽ ልናገርና ለዶክተር እሺ ቴንክ ዩ አይቲንክ መጀመሪያ ዶክተር ተዋበ የተናገረው በጣም የሚገርም ኢኒሽቲቭ ነው። በቃ ምለው ምንድን ነው እንደዚሁ ቀጥሉ ነው የምለው። ሌላው ምንድን ነው እኔ ባለሁበት ኤሪያ አሁን ለምሳሌ እንደዚህ አይነት ኢኒሽቲቭዎች ሲነሱ አሉ ሰፖርቶች። አሁን ለምሳሌ ግራንት ቢጻፍ ብታስገባ አድቮኬት ማድረግ ይቻላል። ዩዥዋሊ አሁን እኔ ያለሁበት አፍሪካ ሲዲሲ ከናሽናል ፐብሊክ ኢንስቲትዩት ጋር የሚሰራው ሞስትሊ ማለት ነው። እና ኢፍ ዩ ኮሚኒኬት ትሩ ኤንድ ፒኤችአይ ኢዚሊ ነገሮችን ማሳካት ይቻላል። አይ ቲንክ ምናልባት ዲቴሉን እዚህ ላይ ማውራት ባያስፈልግም አይ ቲንክ ምናልባት ሌላ ፕላትፎርም ላይ እንዴት ሪሶርስ እና የተለያዩ ነገሮች ሞቢላይዝ ማድረግ እንደምንችል ማውራት የምንችል ይመስለኛል። አይ ቲንክ ስለዚህ እንትኖቹን ምንድን ነው ጋፖቹን በደንብ ሊስት ተደርጎ አይደንቲፋይ ተደርጎ ማግኒቲዩዱ ጋር ምን ያህል ምንድን ነው የችግሩ ማግኒቲዩድ ተብሎ ተዘርዝሮ እና የሚፈለገው ኢንተርቬንሽን ምንድን ነው የሚለውን ትራንጉሌት አድርገን ከወካብ ሪኩዌስት የተለያዩ ድርጅቶች ኖቸስት ሀገር ውስጥ ያሉትን ብቻ ሳይሆን ኢቨን ካንጎ አብሮድ ስፔሻሊ ደግሞ ፐብሊክ ሄልዝ ላይ የሚሰሩ በእርግጠኝነት እንደዚህ አይነት ችግሮችን ሲሰሙ ወደኋላ ይሉ ይባል። ስለዚህ ምናልባት ኢንቦክስ አድርገኝ። አይ ቲንክ ፎሎድ ዳይሬክት ነው። እኔ አይ ካን ጆይን። እኔ አዲስ አበባ ኤች ኪው ነኝ። አፍሪካ ሲዲሲ ዋና ኦፊስ ነው የምሰራው። መገናኘት እንችላለን። ከቻልክ ኦፊስ ትመጣለህ ወይም ደግሞ ባለህበት እኔ መምጣት እችላለሁ። ይህንን ነው ማለት የምፈልገው። በተረፈ በጣም ደስ የሚል ስራ ነው እየሰራችሁት ያላችሁት። እኔ አሁን ምንም አይዲያ የለኝም በዚህ አይነት ስራ እዚህ አይነት ቮለንተሪ ግሩፕ እንዳለ ሁላና በጣም ደስ የሚል ነው። እኔ አም ሪሊ ሃፒ ቱ ጆይን ኤኒ ካይንድ ኦፍ አሶሲሽን ኦር ደግሞ ኢኒሽቲቭዎችን
አመሰግናለሁ በጣም። በጣም አሪፍ፣ በጣም ደስ ይላል። ዶክተር አበበ ድምጿን ትንሽ ጨመር አድርጋል። ትንሽ አነስ አለች። ዋሄድ አዎ፣ የሰማ ነው። በሁሉም ነገር እኔ ዝግጁ ነኝ። አብሬ ለመስራት የሆነ ያለውን ነገር ወስጃለኝ። ስለ ባንክ ጋር ቅድም ዶክተር ያነሳ የነበረው እንደ ጤና ሚኒስቴር አሁን እዛ ጋር ለእናቶች በተለይ ከወሊድ ጋር ተያይዞ ላለው ተብሎ ሚኒ ብለድ ባንክ የሚባሉ በሀገር ዙሪያ ለማቋቋም የተደረገ ነው ያለው። ቅድም እንዳባ ነው ዶክተር መስ ጉዳይ ላይ በጣም ሲሪስ ነች ለማስፋፋት ስበት የተደረገ ነው ያለው። ወደዛ ወደ ሚዛን አዲስ ያለው አካባቢ ምን ላይ ነው ያለው የሚለውን ስቴክ ለማድረግ ሞክራለሁ እኛ ጋር። ከዛ ውጭ ግን አሁን ይሄ ፖሊሲ ዶክመንቶች፣ ፕሮፖዛሎች የመሳሰሉ ነገሮች ላይ የዕለት ዕለት ስራችን ነው እኛ ጋር ሆኖ እና ቴክኖሎጂ ያነሳቸውን በማንኛውም ሄሪያ ላይ ፕሮፖዛሎች ማለት ማለት የተለያዩ ነገሮች እኔ ካምፕሊት ነኝ። በዛ ስራ በተመሳል ስቴፕ ባይ ስቴፕ እንዴት አድርገን መቼ ምን ላይ እንዴት እናድርግ የሚለውን ነገር ላይ ያደረጋቸው አቅጣጫዎች የሚታዩን በኢሜይል እና በምንገናኝበት ሚዳጅ እና እንደዳርገን ሰራ ሆኑ እያስባለን። ቴንኪው በጣም እሺ፣ አመሰግናለሁ። መልካሙ ከዛ በኋላ ለአበራ ይሰጣለሁ። መልካሙ አይ ቲንክ ለአበራሽ መስራት የተሻለ ነው። ጥያቄ ነው አስተያየት ያንተ? አይ ምንም አይነት ጥያቄ አሁን ላይ የለኝም። እሺ ቴንክ ዩ፣ እጅ ስላወጣህ ነው አባ። እሺ አበራሽ መቀጠል ሲያለሽ። ኦኬ ቴንክ ዩ። የሰማሁት ነገር በጣም ስለቀሰቀሰኝ ነው ዶክተር አበበ የተናገረው። የሀገሩን ችግር እና የህዝቡን ችግር የሚያውቁ በቅርብ ያለው የጤና ባለሙያ ነው። ይህንን እኔም በቅርብ ሆኜ ሰርቼም ስለማወቅ እስከ ገጠር ሄጄ ሰርቼ ስለማወቅ በጣም ደስ ያለኝ የዶክተር አበበ ኢኒሼቲቭ ነው እና እውነት ትልልቅ እንጂኦ መኪናዎችን አዲስ አበባ ውስጥ ማየት አይደለም። ትልቁ ነገር የሚያስፈልገው ህብረተሰቡ ጋር ደርሶ የህብረተሰቡን ቋንቋ ተናግሮ የህብረተሰቡን ችግር አንደርስታንድ አድርጎ ለማለት ነው። ይሄ የሚያስፈልገው ለህብረተሰቡ ይሄ ነው የምለው ኮስት ኢፌክቲቭ የሆነ ስራ የሚሰራበት መንገድ ነው እና አገር በቀል የሆኑ ኤንጂኦዎች እንደዚህ ኢኒሼቲቮች መነሳታቸው ብዙዎቻችንን የሚያስደስቱ እና የሚቀሰቅስ ነው። እኔ በጣም ደስ ብሎኛል ሀሳቡ። በተለይ የምደሙ እናቶች ሁለት ሄሞግሎቢናቸው 2-3 ሆኖ ወደ ቤት ይላካሉ። ከዛ የከፋ ችግር አይቻለሁ። እኔ ፕላሴንታ ለሳምንት ጓውስ ቆይቶ ልትሞት የደረሰች ነጭ የሆነች እናት ፕላሴንታ እንዴት አድርገን እንዳወጣን አሁን ልነግራቸዋችን ዚ ፕላትፎርም ላይ ግን በጣም በጣም ብዙ ችግር ገጠሩቷ ኢትዮጵያ ውስጥ ያለውን ችግር ስለማወቅ ነው እና አንደርስታንድ አደረገዋለሁ የእሱን የልቡን ትርታ እና የምንችለውን ነገር እናደርጋለን። እንደዚህ አይነት እንትኖችን መስማት እና ኮንደክት ማድረጋችን ይህ ፕላትፎርም መፈጠሩ ትልቅ ነገር ነው። ትልቅ ቦታ ያላችሁ ለምሳሌ አፍሪካን ሲዲሲ ላይ ያላችሁ ሰዎች ብዙ ብዙ ሪሶርሶችን ለእንደዚህ ሰዎች ኮንደክት ማድረግ ትችላላችሁ እና የተባለውን ሰጠው መስራት ጥሩ ነው። እኛም የምንችለውን ቮለንተር አድርገን ደግሞ መስራት እንችላለን። ፋይናንሻል ሰፖርት ማድረግ እንደ አቅማችን እንችላለን። ለማንም በጣም ትልቅ ነገር አደረገ መጠበቅ ትንሽ ነገር ነው ብዙ ስራ መጥራት የሚችለው እና በየያዛችን ትልቅ ነገር ነው። በጣም አሪፍ፣ በጣም እናመሰግናለን። እንግዲህ ይሄ አይነት ውይይት አይታችኋል ምን ያህል ጠቃሚ እንደሆነ፣ ሰዎችን ምን ያህል እንደሚያቀራርብ። የጀመርነው ስለ ኢንቨስትመንት ነው። ኤቭሪቲንግ ኢዝ ኢንቨስትመንት ለእኛ ማህበረሰብ፣ የህይወት ማዳን በጣም ትልቅ ነገር ነው እና እነ ዶክተር ተዋበ ሌሎቻችሁም እዚህ ኤሪያ የምትሰሩ ወጣቶች የምትደግፉ በየሴክተሩ በጣም በርቱ እንላለን። ቅዳሜ 11 ሰዓት እንገናኛለን። ዛሬ ያለኝን ዝግጅት እዚህ ጋር ጨርሻለሁ።
ሪከርድ የተደረገውን ሼር አደርጋለሁ ላልደረሳቸው አሁን እየተኙ ላሉ ወጣቶች አድርሱልኝ። ሌሎቻችሁም አብረን መስራታችን እንቀጥልላችኋለሁ። እግዚአብሔር ስጥልኝ፣ ስለሰማችሁኝ በጣም አመሰግናለሁ። እግዚአብሔር ስጥልኝ ሁላችሁንም። ቻው ቻው፣ መልካም ምሽት፣ በርቱ። ላለው አምላክ ሀገራችንን ሰላም ያድርግ እና የተሻሉ ቀናትን ያው በእኛ በምኞት ብቻ ሳይሆን በምንችለው አቅም ከእግዚአብሔር ጋር እንሞክራለን። በርቱ እናንተም። ቻው ቻው። እናችን የተለመደችውን ደግሞ የውይይታችን ማድመቂያ የምናረጋት ክላሲካል ሶንግ አለች እና ቤስት ኢትዮጵያን ኢንስትሩመንታል ምትላለች እና እሳን ከፍታላችኋለሁ። በጣም ነው መወዳት። እንግዲህ ለሾፕ ቆንጆ ጊዜ ነበረን እና አመሰግናችኋለሁ። በጣም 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 አመሰግናለሁ። አትላንቲክ ነው የሚሻገረው። በክንፍ በቃ ኢትዮጵያ ደርሳለች። ዳገት ሸንተረሩ ይታየኛል።